በዘላለም ፍቅርህ የወደድከን በቸርነትህና በምህረትህ የሳብከን አምላካችንና አባታችን ቸሩ እግዚአብሔር ሆይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ስለዚህ ጊዜ ስለዚህ ሰዓት ስለ ብዙ ምህረት ቸርነትህ ስለማይቆጠር ውለታ ስለማይነገር ስጦታ ሁሉ እጅግ አድርገን እናመሰግናለን። ደግሞ ወደህና ፈቅደህ ይህንን ጊዜ ከወገኖቻችን ጋር እግዚአብሔር ፊትህን እንድንፈልግ ቃልህን እንድንሰማ እግዚአብሔር እንድናመልክ አንተን ደግሞ ከፍ ያልከውን ጌታ በዚህ ሰዓት በኢየሱስ ክርስቶስ ስም ልናመሰግን ከቃልህ ሰምተን እግዚአብሔር የዘላለም አምላክ ሆይ በቃልህ ልንጽናና ልናርፍ ጌታ ሆይ ልንገሰጻለንና በኢየሱስ ክርስቶስ ስም ድል ስለሰጠህን እናመሰግናለን። አባትና አምላካችን ሆይ ይህንን የሰጠህን ጊዜ አንተ እንድትቆጣጠር በዚህ ደግሞ እግዚአብሔር የዘላለም አምላክ ብዙዎችን ወደዚህ ፕሮግራም ጌታ ሆይ ነገሮች ሁሉ ኔትወርኩ ተስተካክሎ መካፈል መሳተፍ እንዲችሉ እግዚአብሔር የዘላለም አምላክ ሆይ ወገኖቼን በፉጨት እንድትሰበስብ ህዝብህን በጌታ በኢየሱስ ክርስቶስ ስም ልባችንን እንድትነካ መስማት ብቻ ሳይሆን በሰማነው እግዚአብሔር ሆይ መኖር የምንችልበትን አቅምና ብቃት ሁሉ እንድትሰጠን እግዚአብሔር በጌታ በክርስቶስ ኢየሱስ ስም እንጸልያለን። ስለረዳህን ስላገዝከን ሁሉ ስምህ ይባረክ። ጊዜውን ሁሉ አንተ ተቆጣጠር። ሁሉ ለክብርህ ይሁን። የጨለማ የአጋንንት የክፉ ስራ ሁሉ በኢየሱስ ክርስቶስም የፈረሰ ይሁን። ሁሉ ደግሞ ለአንተ ክብር ይሁን። ስለሰማህን ተመስገን። በጌታ በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ዓለም የምትገኙ የእግዚአብሔር ቤተሰቦች ኢትዮጵያውያን፣ ኤርትራውያን እንዴት አላችሁልን? ሰላም ናችሁ? እንዴት ሰነበታችሁ? ትንሽ ሰንበት ብዬ ነው አሁን የመጣሁት። በብዙ አልተመቸኝም አልተመቸንም ነበር። ስለዚህ በሰዓቱ በቀጠርናቸው ቀኖች አልተገኘንም ነበር። ይቅርታ ጠይቃችኋለሁ። ግን ስላልተመቸን ነው ወደን አይደለም። ክብር ለጌታ ይሁን። ዛሬ ደግሞ እግዚአብሔር ረድቶን የዝማሬ የቃልና የጸሎት ጊዜ ይኖረናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ወንድማችን አሴርንም አለ ይመጣል ከዝማሬ በኋላ። ክብር ለእግዚአብሔር ይሁን። እንግዲህ እንደተለመደው ሼር ማድረጋችሁን እርስ በራሳችሁ ደግሞ ሰላምታ መለዋወጣችሁን አትዘንጉ። ፍቅራችሁን አንዳችሁ ለአንዳችሁ ግለጡ። ይህን እድል ተጠቀሙና የእግዚአብሔርን ፍቅር ለሌሎች አዳርሱ። እንዴት ሰነበታችሁ? በየቤታችሁ እንዴት ነበረ? በየቤት መቀመጡ ከስራ አንጻር ከሁሉ አንጻር በእግዚአብሔር አርፋችኋል ወይ? እግዚአብሔርና እናንተ ሀሳቡ ተገናኝታችኋል ወይ? የጌታ ስም የተባረከ ይሁን። ብዙዎችም እየደወላችሁልኝ በጣም በብዙ እግዚአብሔር እንደረዳችሁ እንዳጽናናችሁ እንዳገዛችሁ ለጸሎታችሁ ሁሉ መልስ እንደሆነ ጌታ በአገልግሎታችን በብዙ እንደተጎበኛችሁ መስክራችሁልኛል። ጌታ ስሙ ለዘላለም የተባረከ ይሁን። የስራው ባለቤት ክብሩን ይውሰድ። አሜን። ሰላም እላችኋለሁ። እኔም ሰላም እያልኳችሁ ነው። ሰላማዊት፣ ጌታ ይባርካችሁ። ጌታ ይባረክ። እና ሼር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ለብዙዎች ደርሶ ብዙዎችን መጠቀም እንዲችሉ ሼር በማድረግ ተባበሩን።
ሌላው ሰናይት እንግዳ ኦፊሻል የሚለውን ቻናሌን የዩቱብ ቻናሌ ውስጥ እየገባችሁ አዳዲስ ፕሮግራሞችን ዝማሬን ጨምሮ በተለይ አዲስ ሁለት መዝሙሮችን ሰሞኑን የለቀቅኳቸው አሉ። በጣም በጣም ለብዙዎችም ለማዳረስ ሞክሬ ያለሁኝ ምክንያቱም አስፈላጊ መዝሙሮች ስለሆኑ ማለት ነው። የንስሐ የኑዛዜ ይህንንም ያለንበትን ሁኔታ አመላክቶ ከሱ አንጻር ሰርቻለሁ። ስለዚህ እሱንም እንድትካፈሉ በጌታ ፍቅር እጠይቃችኋለሁ። ጌታ ይባርካችሁ። እንደገና የፌስቡክ ፔጅንም ዘማሪት ሰናይት እንግዳ ብላችሁ በመግባት እንግዲህ ቤተሰብ እንሆን፣ ሼር በማድረግ ፕሮግራሞችን አዳርሱ። እስኪ ሰሞኑን ከዘመርኳቸው አንዱን ስለ ዓለም የዘመርኩት ነገር አለና ዓለም አትመጥነንም በሚል አትመጥኝኝም በሚል የዘመርኩት አለ። አትመጥነንም ዓለም፣ ይህ ዓለም አይመጥነንም። ክብር ለጌታ ይሁን።
እጅግ አርገን ስለሰጠኝ ስለዚህ ድንቅ ዝማሬ ክብሩን እግዚአብሔር ይውሰድ። አሁን ደግሞ የእግዚአብሔርን ቃል ወንድማችን አሴርም አለ አብረን በጋራ የምናጠናበት ሼር ምንደራረግበት ትልቅ ቁም ነገር የምንጨብጥበት ስር ነቀል ለውጥ የምናመጣበት የእግዚአብሔርን ቃል በጋራ አብረን እናንተም ያቺ ደብተሬ ስቦናት ኦኬ እናንተም እኛም አብረን የምንነጋገርበት የምንጨዋወትበት የምንነቃቃበት ጊዜ ይሆናል። ክብር ለእግዚአብሔር ይሁን። አሁን ደግሞ ወደ እግዚአብሔር ቃል ቀጥታ እንቀጥላለን። እግዚአብሔር አምላክ ይባርካችሁ። በጣም ነው የምንወዳችሁ። ወንድማችን አሴር ብርሃኑ አለ አብሮን ማለት ነው። አብረን እግዚአብሔርን ቃል እያጠናን እናንተም አውጥታችሁ እያጠናችሁ እንግዲህ እግዚአብሔር እንደረዳን ጨርሻም የጸሎት ጊዜ ይኖረናል። እንጸልያለን። የጸሎት ርዕስ ያላችሁ በሙሉ እንድትሰጡኝ ደውላችሁ ይሁን በዚህ በኮሜንት ላይ በማስቀመጥ በጣም ሲሪየስሊ እየጸለይኩላችሁ ነውና ስለዚህ እንድታስቀምጡ ደግሞ እንጸልያለን። ዛሬ ከእግዚአብሔር ቃል አኳያ እውነተኛው ጌታ የሚፈልገውን አይነት ጸሎት በመጸለይ እንጸልያለን። ዛሬ እንደገና የጸሎት ርዕስ ያለባችሁ ጥያቄ ያለባችሁ ሰዎች የጸሎት ጊዜያችን ስለሆነ ርዕሶቻችሁን ታስቀምጡልኛላችሁ ወይም ደውላችሁልኝ 0911416144 በሚለው ስልኬ ማለት ነው ወይንም 0939986063 በሚለው ስልኬ በመደወል ልትነግሩኝ ትችላላችሁ። የጸሎት ርዕሶቻችሁን ሲሪየስሊ በደንብ ይዤም ጸልይበት ጉዳይ ይሆናል። እግዚአብሔር አምላክ ይባርካችሁ። እንግዲህ በጌታ ስም እንጀምራለን ማለት ነው። ሰይር ዛሬ ስለ ጸሎት ነው ከባለፈው በመቀጠል ምናወራቸው አይደል? አዎ እነዚህ ነው። ባለፈው ጊዜ ተከታታይ ለሶስት ሳምንት ይመስለኛል አይደል? አዎ ያየነው ስለ ጸሎት ያየነው እና ምን እያደረግን ነው ያለነው ስለትክክለኛው ጸሎት ለመጸለይ እግዚአብሔር ይፈልገውን አይነት ጸሎት ለመጸለይ መጀመሪያ እግዚአብሔርን ቃል ማወቅ አስፈላጊ ነው። ስለዚህ እግዚአብሔር ፍቃድ ምን እንደሆነ በትክክል ስናቅ ነው እንደ እግዚአብሔር ፍቃድ ልንጸልይ የምንችለው። ስለዚህ መጀመሪያ እንዴት መጸለይ እንደሚገባን ከመናገራችን በፊት መሰረት እየሰራን ነው። የትምህርት መሰረት ማለት ነው። እና ዝም ብለን ተነስተን እንደኛ እንደስ እንዳለን ወይ እኛ እንደመሰለን መጸለይ አንችልም። መጸለይ የምንችለው የሚፈቀድልን እንደ እግዚአብሔር ቃል ነው። ስለዚህ እንደኛ ፍቃድ እኛ ልክ ብለን ነው እንዳሰብነው ብንጸልይ እግዚአብሔር አይሰማንም። ስለዚህ መጀመሪያ አስተሳሰባችን እንደገና ደግሞ ህይወታችን ሊስተካከል ይገባል። እና ባለፈው ስንጀምር ህይወት ቢሆን አገልግሎት ቢሆን ጸሎት ቢሆን ማንኛውም ነገር ከዘላለም ህይወት አንጻር መሆን እንዳለበት አይተናል። ቀጥሎም ደግሞ እግዚአብሔር መንግስቴና ጽድቄን ፈልጉ ሌላውን ማለት የሚበላውን የሚጠጣውንና ምን ለብሰውን ሁሉ ደግሞ እንደሚጨምርልን ተስፋ እንደሰጠን አይተናል። እንደገና ደግሞ በመጨረሻም በማንኛውም ሁኔታ ማለትም በማጣትም ውስጥ እንደገና ደግሞ በማግኘትም ውስጥ ያለን ይበቃናል ማለትን መማር እንዳለብን እነዚህ ሶስቱን በስፋት አይተናል ማለት ነው። ዛሬ ደግሞ የምናየው እንዴት ህይወታችንን ለዘላለም ህይወት ማድረግ እንደሚገባ ነው። ሙሉ ህይወታችንን እንዴት ነው ለዘላለም ህይወት ልናደርግ የምንችለው? እና ምክንያቱም እዚህ ጋር ብዙ ኮንፊውዥን አለ ሰው ላይ። ሰዎች ይህ ምድር አላፊ ነው ጠፊ ነው መኖር የሚገባን ለዘላለም ህይወት ነው ሲባል እንዴት እንደሆነ ግራ ይገባቸዋል። አንዳንድ ሰዎች ይሄ ነገር በቃ ሲያምኑበት ዓለም ጠፊ መሆኑ ሁሉ ነገር አላፊ መሆኑ ሲገባቸው ለምን ደክማለሁ ለሚያልፍና ለሚጠፋ ነገር ምን አደከመኝ እኔ በማር ምንም የትም አልደርስም መሞት አይቀር ባገኝ ባግበሰብስ ያው እሱም ይጠፋል ታዋቂ ብሆን ወይ ባለስልጣን ብሆን ምንም ብሆን ሁሉ ነገር ማለፉ አይቀርምና ለማይጠፋው ለምን አልሰራም ብለው ሲያምኑ የዚህችን ዓለም ነገር ሁሉ እርግፍ አድርገው ይተውና ምን ያረጋሉ ወደ መንፈሳዊ ነገር ብቻ ያተኩራሉ።
እውነት ነው መስራት የሚገባቸው ምናምን ይተውታል ተማሪዎችን በትጋት አይማሩም ሰራተኞችን በትጋት አይሰሩም መንፈሳዊ ነገር ላይ ብቻ ፎከስ ያደርጋሉ እና ኦኬ በተለይ ከዚህ በፊት የሚሰማቸው ነገሮች አሉ በተለይ ተማሪዎች የጌታን በሚቀበሉበት ወቅት በቃ ትኩረታቸው ሁሉ የዘላለም ህይወት እግዚአብሔር መንግስት ላይ ስለሆነ በጣም በትምርታቸው ላይ ይሳነፋሉ ትምርታቸው በፊት ጎበዝ የነበሩ ጂኔሶች የነበሩ በአግባቡ ክላስ አቴንድ የሚያደርጉ ጊዜያቸውን በትክክል ከፋፍለው የሚያጠኑ ጎበዝ ተማሪዎች የነበሩ ልክ ጴንጤ ሲሆኑ ወደ እንትን ይመጣሉ ወደ ስንፍና ይመጣሉና አብዛኛው ጊዜያቸውን በመንፈሳዊ ነገር ላይ ያጠፋሉ እና በመጸለይ ቃል በማንበብ ከወንድሞች ጋር በማውራት እንዴ አይነት ነገር ላይ በጣም ጊዜያቸው ያጠፋሉ ትምርት ላይ ይሳነፋሉ ምክንያቱም ምን ይጠቅመኛል የዚህ ዓለም ነገር እኮ አላፊ ነው ብሎ ስለሚያምን ማለት ነው በፊት ላይ ብዙ ዓላማዎች ሊኖሩ ይችላል አሁን ያ ዓላማ ሁሉ ከንቱ እንደሆነ ነው የሚያስበው እንዲሁም ደግሞ በጣም ሰራተኛ የነበረ ሰው በጣም በሰራተኛ በታታሪነቱ የሚታወቅ ሰው እንዲሁ ጌታን ሲያገኝ ወይ ደግሞ በጌታም የነበረ የሆነ ወቅት ላይ ግን ይህ ዓለም በጣም ከንቱ መሆኑ የገባው አላፊ መሆኑ የገባው ሰው ድንገት ከዛ ከታታሪነቱ ሺፍት አድርጎ ሙሉ ጊዜ አብዛኛው ጊዜውን ለመንፈሳዊ ነገር የሚሰጥ ሰው ሊሆን ይችላል እንደዚህ በእንደዚህ አይነት ህይወት በጣም ብዙ ሰዎች ተጎድተዋል ብዙ ተማሪዎች እንደዚህ ሆነው በኋላ ላይ ግን ከአመታት በኋላ በጣም ተቆጭተዋል ና እንደገና ደግሞ ስራቸው ወደ ኋላ ያሉ ስራቸው ለመንፈሳዊ ነገር ብለው የተው በጣም የተሳነፉ ሰዎችም ከጊዜ በኋላ በጣም ቁጭት ውስጥ ይገባሉ እና ይሄንን በሚያደርጉበትም ጊዜ ራሱ ብዙ ችግሮች ይገጥሟቸዋል ሌሎችም ሰዎች ደግሞ ይሄን ነገር ይቀበሉታል እንደ ሐሳብ እውነት ነው ይሄ ምድር አላፊ ነው እና የሚያስፈልገው ለማይጠፋው ለእግዚአብሔር መንግስት መኖር ነው የሚያስፈልገው ብለው ያምናሉ። ነገር ግን ከሰው በታች መሆን አይፈልጉም። ምሳሌ ተማሪዎች በፍጹም መሳነፍ አይፈልጉ፣ ዝቅ ማለት አይፈልጉ፣ አላማቸውንም መተው አይፈልጉ። መድረስ የሚፈልጉበት ቦታ መድረስ ይፈልጋሉ። እውነት ነው ይላሉ። እውነት እንደሆነም ያቃሉ ይቀበላሉ፣ እንደ ሐሳብ ይቀበላሉ። ግን ለመንፈሳዊ ነገር ሲባል ምንም ነገር መተው አይፈልጉ። የሰራተኞቹም ቢሆኑ ማለት በጣም ብዙ ሰዎች አሉ እንደዚህ አይነት ሰዎች ነገር ግን ምን ያደርጋሉ ልክ አይደለም እኔ በትምርት ቢዚ መሆኔ በስራ ቢዚ መሆኔ ልክ አይደለም አቋዋለሁ ነገር ግን ለስራ ለማራው ለአሁኑ ለማር መድረስ የምፈልገው ቦታ ላይ ልድረስ ደግሞ ስራዬንም ለስራ እና ማግኘት የሚገባኝ የምፈልገውንም ነገር ላገኝ እና ሁሉ ነገር ሲሞላልኝ ወደ መንፈሳዊ ነገር እመለሳለሁ ብሎ በተስፋ በቀጠሮ አሁን ያላቸውን ነገር ያጣጥፋሉ ማለት ነው። ሶስተኞቹ ደግሞ ምን አይነት ሰዎች ናቸው? ይሄ ነገር አፈጽሞ የማይቀበሉ ናቸው። ክርስቲያንም ሆነው ክርስቲያንም ሳይሆኑ እና እንዲያውም ይሄ መንፈስ እንደዚህ አይነት አባባል አስናፊን የሚያሰንፍ እንደሆነ ብዙ ሰዎችን ተራ እንዳደረገ ሰነፎች እንዳደረገ አው ጴንጤ ማህየብ እንዳደረገ ወበዞች ደካማ ሆነዋል ይላሉ። አው ጴንጤ ብቻ ሳይሆን እንደዚህ ሃይማኖተኛ መሆን መንፈሳዊ መሆን በጣም ደካማ እንደሚያደርግ በቀስ ሰነፍ እንደሚያደርግ አድርገው ነው የሚያስቡትና የሆነ ጊዜ አንድ ሰው እግዚአብሔር ማለት ከወንድሜ ጋር የሆነ ሰው ያወራው ነገር ትዝ ይለኛል። ሰውየው ሀብታም በእኛ አካባቢ እና ብዙ የመኪናዎች ኮንትራክተር ነገር ነው እና ብዙ መኪናዎች አሉ የሥራ መኪናዎች ትላልቅ መኪናዎች አሉ እና የሆነ አሸዋ ምናምን የሚጭኑ መኪናዎች አሉ እና አሸዋ ላይ አስመጣ ሄዶ የሆነ ጊዜ ብራዘር ማለት ነው ከሱ ጋር አወራ ስለመንፈሳዊ ነገር እና ሲያወራው እኔ ጴንጤዎችን ወዳለዋል እና የሚሉት ነገር ሁሉ ይጥመኛል ሰማቸዋለሁ ሁሌ በጣም ደስ የሚሉኝ እኔ ጴንጤ ያልሆንኩት ለአንድ ነገር ብቻ ነው በጣም ያሰንፋሉ ሰነፎች ናቸው ጴንጤዎች ይገት ብዙ ሰዎች ከኔ ጋር የነበሩ ሰዎች እንኳን ጴንጤ ሆኖ ሰነፍ ነው የሆኑት እና ለዚህ ነው ጴንጤ መሆን ማልፈልገው አለኝ ብሎ በጣም ተገርመን ስለዚህ ነገር አወራን እና ብዙ ሰዎች
እንደዚህ የሚያስቡ ሰዎች አሉ። መንፈሳዊነት የሚያሰንፍ ማህይብ የሚያደርግ ዝም ብሎ ቁጭ የሚያስብል የዚህን ዓለም ነገር ላይ ወደኋላ የሚያስቀር አድርገው የሚያስቡና ከዚህም የተነሳ ከመንፈሳዊ ነገር የሚሸሹ ይህንንም ነገር በጣም የሚቃወሙ ሰዎች አሉ። እና ሲታይ እውነት ነው ነገርየው። ምክንያቱም በጣም ብዙ ሰዎች እንደው ሰው ማለት ራሱ ይከብዳል። ብዙ ሀገሮች በጣም መንፈሳዊ ሃይማኖት ላይ የሚያተኩሩ ሀገሮች በዚህ ምክንያት በጣም የተጎዱ ሀገሮች አሉ። አንዷ ኢትዮጵያ ነች በእንደዚህ አይነት አስተሳሰብ የተጎዳች። እና ሰው ውስጡ በሃይማኖት በሚመስል በጣም በተሆነዋል ስንፍና አለ። ስንፍና እጅግ በጣም ከባድ የሆነ ስንፍና አለ። እንደው ባለጠጋ እንኳን መሆን ቢፈልግ ሰው በምን በኩል ነው መሆን የሚፈልገው? እንዲሁ ከሰማይ ዘንቦለት ወይ በሆነ ሚራክል ሀብታም መሆን ነው የሚፈልገው እንጂ በቃ ውስጡ ተመተዋል አስተሳሰቡ። በምን አስተሳሰብ? በሃይማኖት አስተሳሰብ ማለት። በተለይ ሃይማኖት ላይ የሚያተኩሩ ሰዎች ታታሪነትን ስራ ላይ ትምህርት ላይ ያለውን ነገር በጣም እንትን ይሉታል እና በጣም ካለማወቅ የተነሳ ማለት ነው። እና ዛሬ ግን እኛ የምናየው ትክክለኛው ነገር እንዴት እንደሆነ እንዴት ነው በከሁሉም ማቅጣጫ ነገሮችን ወይም ደግሞ ጊዜን እውነት ለመናገር ቀኑን ሙሉ ስንጸልይ፣ ቀኑን ሙሉ ስናነብ፣ ቀኑን ሙሉ የሆነ ነገር ስናደርግ አንውልም። ሰፊ ጊዜ አለ፣ በጣም ሰፊ ጊዜዎች አሉን። እነዚህን ጊዜዎች ግን በአግባብ በመጠቀም ውጤታማ መሆን ይቻላል አይደለም? ያንን ውጤታችንን ግን ከምን አንጻር ውጤት እንደምንፈልግ በሁሉም ማቅጣጫ እኛ ክርስቲያኖች ማለት ነው እግዚአብሔርን የምናውቅ በጌታ በክርስቶስ ኢየሱስ አምነን የዳንን ሁሉ ምንድነው ማድረግ ያለብን? ስራም ሰርተን ብልጽግናም ቢመጣ አንበልጽግ ማለት አይደለም። ብልጽግና መጣ ስራም መጣ እንደውም እውነት ለመናገር በትክክል ብንመላለስ ባለጸጎች እንደምንሆን በጣም በጣም እርግጠኛ ነኝ። በጣም እግዚአብሔር ይባርካል ይረዳል። ግን ባላንስ አድርገን ነገሮችን ሁሉ በትክክል ማስኬድ የምንችልበት ሰዓቶችን መጠቀም በጣም እኔ ማቀው አለ በጣም እኔ ማቃቸው በቃ ቤት ለቤት የሚዞሩ ከአንድ ቦታ ወደ አንድ ቦታ በመዞር ኢቭን የቤት ሰራተኛ እንኳን ሆነው ተቀጥረው ማለት ነው ተቀጥረው ጾም ጸሎት የሚይዙ አሉ። ስራቸውን ሳይሰሩ ሳይጨርሱ ምን ሳይሉ የወር ደሞዝ ይከፈላቸዋል። እና ግን ጾም ጸሎት የሚይዙ ሰዎች አሉ። ይሄ ራሱ ትክክል አይደለም። ለዚህ ሁሉ ምክንያት እኛ ነን። የሰዎች እኮ ዝም ብሎ አይደለም ይሄንን የሚያደርጉ ያዩ ሰዎች ናቸው። ጌታን ለመቀበል እንቅፋት ሁሉ የምንሆንበት ሁኔታ አለ። እና ሰዎቹ አሰሪዎች እንዲሰሩላቸው ሰራተኞቻቸው የሚፈልጉት ሳይሰራ አንዱም ነገር ቤት ሳይጠረግ ጾም ጸሎት ነው ተብሎ እነዛም ክርስቲያኖች እግዚአብሔርን በመፍራት በአብዛኛው ክርስቲያኖች ጋር ነው የሚቀጠሩ ክርስቲያን የሆኑና እግዚአብሔርን በመፍራት እየተሸማቀቁ ደስ አይላቸው ዝም ይላሉ። ግን ቶሎ ደግሞ የመውጣቱ ነገር አለ። ይሄ በጣም በጣም በእውነት ልንነጋገርበት ልንፈወስበት የሚገባ ነው ብዬ አምናለሁ። አዎ። እና ይሄንን አይነት ወደ ተክለኛው አይነት ህይወት ለመምጣት ትክክለኛ የሆነ የእግዚአብሔር አስተሳሰብ ሊኖረን ይገባል። የእግዚአብሔር ቃል አስተሳሰብ ሊኖረን ይገባል። አሁን ችግር ያለው አእምሯችን ላይ ነው፣ አስተሳሰባችን ላይ ነው። እና እንደውም ብዙ ሰው እኮ የሚሰሩትን በጣም ስራ ላይ የሚጎብዙትን በትክክለኛ አስተሳሰብ አይደለም የሚጎብዙት። እውነቱን ለመናገር አሁን እኛ ጽንፍ ይዘን አይደለም የሚሰንፉትን ለመውቀስ አይደለም ወይም የሚጎብዙትን ለማበረታታት አይደለም። እና ግን በትክክለኛ ስንጎብዝም በትክክለኛ መንገድ ነው መሆን ያለበት። አሁን ሁለተኛ ላይ ያነሳናቸው ሰዎች ምን አይነት ሰዎች ናቸው? ጎበዞች እኮ ናቸው። በትምህርት ጎበዞች ናቸው፣ በስራቸው ጎበዞች ናቸው። ነገር ግን ምን እያሰቡ ነው አሁን እየጎበዙት? ከሰው በታች ላለመሆን እያሰቡ፣ ለራሳቸው ጥቅም እያሰቡ እንጂ ከእግዚአብሔር ቃል አንጻር አይደለም። እንዲያውም ለእግዚአብሔር ቀጠሮ ሰጥተውት ነው የሚጎብዙት። እንደዚህ አይነት ጉብዝና ልክ አይደለም። ጎበዝ የሆኑትም ልክ አይደሉ
ምክንያቱም በእግዚአብሔር ቃል መሰረት አይደለም የጎበዙት። ሰነፍ የሆኑትም ጎበዞች አይደሉም፣ ምክንያቱም በእግዚአብሔር ቃል አይደለም ያሰነፋቸው፣ የተሳሳተ አስተሳሰብን ያሰነፋቸው። አሁን እኛ እግዚአብሔር ቃል ምን ይላል ነው። ስለዚህ ህይወታችን ሁሉ ለዘላለም ህይወት እናድርግ፣ የእግዚአብሔር መንግስት እናድርግ። ይህ ዓለም አላፊ ነው፣ ሁሉም ነገር አላፊ ነው ሲባል ምን ማለት ነው? ይህንን ነው የምናየው። እና እንዴት ነው ከእግዚአብሔር ቃል አንጻር መመላለስ ያለብን? ትክክለኛ ህይወት እንዴት ነው ለዘላለም ህይወት የምኖረው? እኔ አሁን ለምሳሌ በፊት እኔ የነበርኩበት ህይወት ውስጥ ነበር። አንድ ሰው በቃ የዓለም ጠፊ ነው ከንቱ ነው ብሎ የመጨረሻ ሲጨክን ወደ ገዳም ነው የሚገባው። እንዲህ ነው ወይ ነው? ትክክለኛ ለዘላለም ህይወት መኖር ማለት የዚህን ዓለም ነገር ስራውንም ትዳሩንም ትምህርቱንም ሁሉንም እርግፍ አድርጎ ትቶ የሆነ ነገር ውስጥ መወሸቅ ነው ወይ? ወይ ደግሞ መንፈስ ጸሎት ላይ ብቻ፣ ወይ ቃል ላይ ብቻ፣ ወይ የሆነ አገልግሎት ላይ ብቻ እንትን ማለት ነው ወይ ነው ለዘላለም ህይወት መኖር ማለት? ይሄ ልክ አይደለም። በደፍኑም ነው ቤተክርስቲያን ውስጥ ብዙ ጊዜ ትምህርት የሚሰጠው ስለዘላለም ህይወት የሚሰጥ ብዙ ሰው የለም። እውነቱን ለመናገር በተለይ በዚህ ጊዜ ስለዘላለም ትምህርት የሚሰጥ ሰው የለም። በአብዛኛው ምድራዊ ነገር ነው የሚሰጡ ትምህርቶች፣ ቢሰጡም በድፍኑ ነው የሚሰጡት። በድፍኑ ስለሚሰጥ ሰው ምን ማድረግ እንዳለበት አያውቅም። እንዲያውም አሁን ልክ እንዳልሆነ ነው የሚያስቡ። ስራ በጣም ሰብራ ላይ መጎበዙ፣ ትምህርት መማሩ፣ ቢዚ መሆኑ በጣም ኃጢአት እንደሆነ ነው የሚያስቡ። ስለዚህ አንድ ቀን ይህን ነገር ሁሉ ትቼ መንፈሳዊ ነገር ላይ በረታለሁ በሚል ተስፋ ነው የሚኖሩ። ያ ደግሞ አይሆንም እና ትክክለኛውን ነገር ለማወቅ አሁን ከየትኛው እንጀምራለን? ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 እስከ 15 ያለውን የጳውሎስን መልእክት እናንብብና እስቲ ትክክለኛው ነገር ምን እንደሆነ እንይ። ሁለተኛ ተሰሎንቄ እናንተም አውጡና ከ6 እስከ 15 ማለት ነው፣ ከቁጥር 6 እስከ 15 አነባዋለሁ። ወንድሞች ሆይ ስራ ፈት ከሆነና ከኛ በተቀበላችሁ ትምህርት መሰረት ከማይኖር ወንድም እንድትርቁ በጌታ በኢየሱስ ክርስቶስ ስም እናዛችኋለን። እጅግ በጣም ይገርማል። በጣም ይሄንን ሳነብኔ በጣም ነው የገረመኝ። ምን ይላል? ወንድሞች ሆይ ስራ ፈት ከሆነና ከኛ በተቀበላችሁ ትምህርት መሰረት ከማይኖር ወንድም እንድትርቁ በጌታ በኢየሱስ ስም እናዛችኋለን። እኔ የሰማሁት በጌታ በኢየሱስ ይታዘብ አጋንንት ነው የሰማሁት ይማቀው። አሁን ግን ማንን እያዘዘ ነው? ክርስቲያኖችን እያዘዘ። ምን ብሎ? ከስራ ፈት ወንድሞች ራቁ። እነሱ ያስተማሯቸው ትምህርት ምን አይነት ትምህርት ነው? ታታሪዎች እንዲሆኑ፣ ሰራተኞች እንዲሆኑ። ስራ ፈት ወንድም ግን በመካከል ካለ ከእሱ እንዲርቁ ነው በጌታ በኢየሱስ ክርስቶስም ያዘዘው። እውነተኛ ወንጌል ይሄ ነው። ቁጭ ብሎ በመንፈሳዊ ስም በመንፈሳዊነት ስም ቁጭ አለ ሰው የምታበረታተው፣ አይ እሱ እኮ የእግዚአብሔር ሰው ነው፣ በስመ አብ፣ በቃ ሲጸልይ ነው የሚውለው፣ በቃ መጽሐፍ ሲያነብ ነው የሚውለው። እንደዚህ ማበረታታት ልክ አይደለም። ከእንደዚህ አይነቱ ሰው እንደው መራቅ ነው ያለባቸው ይላል። እንግዲህ ቃሉ ነው የሚለው ክርስቲያን ከተኮነ ማለት እውነተኛ ክርስትና እንደዚህ ነው። ቀጥላለሁ። የእኛን ምሳሌ እንዴት መከተል እንደሚገባችሁ እናንተ ራሳችሁ ታውቃላችሁና ከእናንተ ጋር በነበርንበት ጊዜ ስራ ፈቶች አልነበርንም። ይሄ ደግሞ በጣም እጅጉን የሚያስገርም ነው። ጳውሎስ አገልጋይ ነው። ከአገልጋይም በጣም ምርጥ ሐዋርያ ነው። ለአሕዛቦች ሐዋርያ የተደረገ በጣም ምርጥ ሐዋርያ ነው። ከሀገር ሀገር የሚዘዋወር ዓለምን ሁሉ በአገልግሎቱ ይዞረ ብዙ ሰዎችን ወደ ጌታ የመለሰ ብዙ ቤተክርስቲያኖችን ያቋቋመ የክርስቶስ ኢየሱስ በጣም ብርቱ ሐዋርያ ነው። ምንም እንከን የማይወጣለት ልዩ የሆነ አገልጋይ ነው። ይህ ሰው እንደ አገልጋይነቱ በአገልግሎቱ እንዳለበት ስራ ብዛት ከቤተክርስቲያን ነው ደሞዙን ሁሉ ሊቀበል የሚገባው። ሌላ ትርፍ ስራ ሊሰራ የሚጠበቅበት ሰው አይደለም። ይህ ሰው ግን ምን እያደረገ ነው? ከእናንተ ጋር በነበርንበት ጊዜ ስራ ፈቶች አልነበርንም። ደግሞ የማንንም እንጀራ በነፃ አልበላንም። ነገር ግን ከእናንተ በአንዳችሁም ላይ ሸክም እንዳንሆን ሌሊትና ቀን እንደክምና እንሰራ ነበር። ይህን ያደረግነው
ምሳሌነታችን እንድትከተሉ ብለን እንጂ የሚያስፈልገን ነገር ከናንተ ለማግኘት ስልጣን ሳይኖረን ቀርቶ አይደለም። ከናንተ ጋር በነበርንበት ጊዜ ሊሰራ የማይወድ አይብላ ብለን ይህን ትእዛዝ ሰጠናችሁ ነበርና ከናንተ አንዳንዶች ስራ ፈቶች እንደሆኑ ሰምተናል። እነርሱም ያለ ስራ እየዞሩ በሰው ጉዳይ ጣልቃ የሚገቡ ናቸው። እንደነዚህ ያሉ ሰዎች ተክተው ስራቸው እንዲሰሩና እንጀራቸው እንዲበሉ በጌታ በኢየሱስ ክርስቶስም እናዛቸዋለን እንመክራቸዋለን። እናንተ ግን ወንድሞች ሆይ መልካም ስራ ከመስራት ከተዋት ታክቱ። ምን አይነት ስራ? መልካም ስራ እጅግ በጣም ይገርማል። እውነተኛ የእግዚአብሔር ትምህርት እንደዚህ አይነት ትምህርት ነው። ምን የሚል ትምህርት ነው? ፈጽሞ ክርስቲያን ስራፈት መሆን አይገባው። እንዲያውም ስራፈት ከሆነ ክርስቲያን ራቁ የሚል ትምህርት ነው ያለው። ክርስቲያን ታታሪ ነው፣ ሰራተኛ ነው። ስራፈት ክርስቲያን እውነተኛ ክርስቲያን አይደለም። ከእንደዚህ አይነቱ እንድንርቅ ነው መጽሐፍ ቅዱስ የሚያዘን። ቀጥላችሁን ብታነቡት ቁጥር 14 በዚህ መልእክት ላይ ላለው ቃላችን የማይታዘዝ ማንም ቢኖር እንደዚህ ያለ ሰውን በጥንቃቄ ተከታተሉት፣ በስራውም እንዲያፈር ከእርሱ ጋር አትተባበሩ። ሆኖም እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት። እውነት ነው፣ እንደ ጠላት ቆጥረኑ አይደለም ከእሱ የምንሸሸው፣ እንደ ወንድም ለመመለስ ወደ ትክክለኛ በፍቅር ማለት ነው። ልክ ስለ አይደለ እና ምንድን ነው አሁን የምንይዘው አቋም? መንፈሳዊነት ስራ ፈትነት አይደለም። እውነተኛ መንፈሳዊነት ታታሪነት ነው፣ ሰራተኝነት ነው። የማይሰራ ክርስቲያን ኃጢአት እያደረገ ነው። ታታሪና የሚሰራ ክርስቲያን ግን እውነተኛ መንፈሳዊ ሰው ነው። እና ከዚህ ሐሳብ ነው መነሳት ያለብን። ይህ መጀመሪያ የእግዚአብሔር ቃል መሆኑ ማወቅ አለብን። እና ክርስቲያን ለምንድን ነው የሚሰራው? በቀጣይ የምናየው ደግሞ ይሄ ነው። ክርስቲያን በሶስት ምክንያቶች መስራት አለበት። አንደኛ አሁን እዚህ ጋር ባነበብነው መሰረት ማለት ነው፣ ተሰሎንቄ መጽሐፍ ላይ ሁለተኛ ተሰሎንቄ መጽሐፍ ላይ እንዳነበብነው ከቁጥር 8 ጀምሮ ደግሞም የማንንም እንጀራ በነፃ አልበላንም፣ ነገር ግን ከእናንተ በአንዳችሁም ላይ ሸክም እንዳንሆን ሌሊትና ቀን እንደክምና እንሰራ ነበር። ይህን ያደረግነው ምሳሌነታችንን እንድትከተሉ ብለን እንጂ የሚያስፈልገን ነገር ከእናንተ ለማግኘት ስልጣን ሳይኖረን ቀርቶ አይደለም። ከእናንተ ጋር በነበርንበት ጊዜ ሊሰራ የማይወድ አይብላ ብለን ይህን ትእዛዝ ሰጥተናችኋልና ይላል። ክርስቲያን በራሱ እጅ ሰርቶ የራሱን እንጀራ ሊበላ ዘንድ ሊሰራ ይገባል። በሌላው ላይ ሸክም ላለመሆን የሌላን ሰው እንጀራ ላለመብላት በራሱ እጅ ሰርቶ የራሱን እንጀራ እንዲበላ። ከዚህ ቀደም ምን ብለን ነበር? እግዚአብሔር ጽድቄንና መንግስቴንና ጽድቄን ፈልጉ፣ ሌላ ሁሉ ይጨመርላችኋል፣ ማለት የሚበላው የሚጠጣው የሚለበሰውን ሁሉ እሰጣችኋለሁ፣ ጨምርላችኋለሁ ብሎ ተስፋ እንደሰጠን አይተን ነበር። በሚገርም ሁኔታ ግን እግዚአብሔር ይህንን ሲል አትስሩ ማለቱ አይደለም። ዝም ብላችሁ ጽድቄን ፈልጉ፣ ዝም ብላችሁ መንግስቴን ፈልጉ ቁጭ ብላችሁ ማለቱ አይደለም። ይልቁንም እንደውም ምንድን የተባለው የማይሰራ እንዳይበላን የተባለው እግዚአብሔር የሚሰጠን የሚሰጠው ለሚሰሩት ነው እንጂ ለሰነፎች ቁጭ ለሚሉት አይደለም። የእጆችን ስራ ይባርካል እግዚአብሔር እና የሚሰሩትን ሰዎች እጅ እግዚአብሔር ይባርካል፣ ስራቸውን ይባርካል፣ አይምሮ ይከፍታል። ለሌሎች በሚሰሩ ጊዜ ለሌሎች የሚተርፉ የሚሰሩበትን አላማ ነው እግዚአብሔር ማለት ሊያገኙ ሊበለጽጉ የሚፈልጉበትን አላማውን እንጂ መበልጸግን እግዚአብሔር አይጠላም፣ እንድንበለጽግ ይፈልጋል። ምክንያቱም የሚሰሩ ሰዎች ለሌሎች ከማካፈል አንጻር ነው የሚሰሩ አይደል? ለሌሎች ከማካፈል አንጻር፣ ይሄ ከዘላለም አንጻር ነው ብዬ ነው የማምነው እኔ። እና ለሰዎች ለሸክም ላለመሆን ነው አንደኛው። አዎ እግዚአብሔር ቃል ተስፋን ሲሰጠን የእነዚህ የሚያስፈልጋቸው ነገሮች ይጨመርላቸዋል ሲለን
አትስሩ ለማለት አይደለም አትጨነቁ ለማለት ነው አውነት ነው ስራ ግን መንፈሳዊነት ነው የእግዚአብሔር ሰው በስራው ነው የሚታወቀው አንደኛው እግዚአብሔር ሰው የሆኑ እነተኛ ክርስቲያኖች የሆኑ በስራቸው በታታሪነታቸው ነው የሚታወቁት እንጂ በስንፍናቸው አይ በፍጹም አይታወቁ በዚህ ፈጽሞ ማንም ሊወቅሰን አይገባም በተለይ ጌታ ኢየሱስ ክርስቶስን የማያምኑ ሰዎች በዚህ ሊያምኑ ሊወቅሱንም አይገባም እኛ እንደውም ለሌሎች ምሳሌ ነው ለነሆን የሚገባው በጆቻችን እየደከመን እየሰራን በመመገብ የራሳችን እንጀራ በመብላት እንጂ በስንፍና ልንታወቅ አይገባም በተለይ መንፈሳዊነትን ሰበብ ያደረገ ስንፍና በጣም የተረገመ ስንፍና እንዲሁ በቃ እንዲሁ ነው ሰነፍ ነኝ ማለት ይሻላል እንደመፍትሄ መፈለግ ይሻላል ከዛ ስንፍና ውስጥ ለመላቀቅ ያ ያምሮም ለውጥ የሚያስፈልገው ከሆነ ወይም ያንን እንትን ማለት ያስፈልጋል እንጂ በፍጹም ስንፍናን የሚያበረታታ መንፈሳዊነት በተለይ ክርስትና የለም ሌላውን በግድ ላላቅ ይችላል ያለም አይመስለኝ እና የለም እና ሁለተኛው ነገር ደግሞ በነገራችን ላይ በዚህ ላይ ስለ እንጀራ ስናወራ ጌታ ኢየሱስ ክርስቶስ ስለ ወፎች ምሳሌ ሰጥ ምን አለ ወፎቹን ተመልከቷል አይዘሩም አለ አያጭዱም አያርሙም አይኮተኩቱም ምን አይሉም ወጎተራ አይከቱም ነገር ግን እግዚአብሔር አባታቸው እነሱን ይመግባቸዋል ግን እዛው ዛፍ ላይ ቁጭ ብለው እንደሚመግባቸው ምግባቸው ለፈለግኮ ይበራሉ ወደ ምድር ይወርዳሉ ወይም ብሎ ሰማይ ላይ ይበራሉ አይጠብቁትም እግዚአብሔር ይመግበናል ብሎ ወይ ደግሞ ዛፋቸው ላይ ቁጭ ብለው አፋቸውን ከፍተው አይጠብቁም ወደ ምድር ይወርዳሉ ነጥ ነው እንቀሳቀሳሉ ይፈልጋሉ ያኔ አይኖቻቸው እግዚአብሔር ከፍተን ያሳያቸዋል ይበሉት ጤፍ ስናሰጣ ሽሮ ስናሰጣ ማን ነው ይበለው እየመጣ እነሱ አይደሉ እግዚአብሔር በእኛ በኩል አዘጋጅቶላቸዋል ማለት በኢላም በብዙ መንገድ ያዘጋጅላቸዋል ነገር ግን እንቀሳቀሳሉ ካሉበት ቦታ እና እግዚአብሔር ያዘጋጅላቸዋል በሚሄዱበት ስፍራ ሁሉ የሚበሉትን እንዲያገኙ እንጂ ቁጭ ባሉበት መጥቶ አይመግባቸውም እና አንዳንዴ ሳስበውን አንዳንድ ሰዎች አስተሳሰብ ምን አይነት ምግብ እንኳን ቀርቦላቸው እንደው እግዚአብሔር ቢያጎርሳቸው ደስ ይለኝ የሚላቸው ይመስለኛል እንግዲህ አስቡት አንድ ሰው ምግብ ቀርቦለት አይን ያልበላም እግዚአብሔር ያበላኛል ቢ እግዚአብሔር እጅን ለምን ሰጠው አ እንዲጎርስበት አይደል አይ አልበላም እኔ ብሞት እግዚአብሔር ካላበላኝ ቢል አንድ ሰው ወይ እግዚአብሔር ያበላኛል እንዲው ቢል እግዚአብሔር ያብረዋል በምን ይሞታታል በምንም ተአምር አይበላም ስለዚህ እጆቻችንን ልንጠቀምባቸው ይገባል አእምሯችንን ልንጠቀምበት ይገባል ቁጭ ብለን ወደ ሰማይ ልናንጋጥጥ አይገባም በምንም ተአምር ሰውንም ልናስቸግር አይገባም እና በራስ በተለይ ራስን በመቻል ጉዳይ በፍጹም ክርስቲያን ሰው ማስቸገር የለበት ጤነኛስ ከሆነ ድረስ እድሜው ብቁስ ከሆነ ድረስ በቃ ይሄንን ነገር ከውስጣችን ነቅለመጣላለ በተለይ ወጣቶች በትምርታችን እጅግ በጣም ብርቶች መሆናለን በጣም ለምሳሌ መሆናለን ሰነፎች መሆን የለብን ሰዓት በማክበር ቢሆን በዲሲፕሊን ቢሆን በጊዜያችንን በአግባቡ በመጠቀም ቢሆን በሁሉም ነገር በጣም ምሳሌዎች መሆን አለብን እንጂ ጭራሽኛ በመጥፎ ነገር መታወቅ የለብንም ክርስትና እንዴ ነው እና ጭራሽ እኔ ክርስቶስ ጽድቅ አለኝ በማለት በዚህ ዘመን በጣም በብዙ መጥፎ ነገሮች ሌሎች እንደውም በመኮነን ሌሎች እንዴት እንደዚህ ክርስቲያን እንደዚህ ሆነ ጴንጤ ድሮ ጴንጤ ኮ እንደዚህ አለም ሲባል ዝም በል ባክ እኔ ጽድቄ ክርስቶስ ነው እኔ በክርስቶስ ጽድቅ ያለው ይላሉ ሌሎች እንደውም መልካም ስራቸውን ለማጣጣል የሚወራ ወሬ ይሄ በጣም የተሳሳተ ነገር ነው። ሌላው ደግሞ ክርስቲያን የሚሰራበት ምክንያት እንዲው ስራ ፈት ላለሙ ዙዋሪ ላለሙ እንኳን ስራ ይሰራል። ምክንያቱም
አሁን እዚቹ ቀደም እዚው ሁለተኛ ተሰቀለው ከለ አዎ ያ የነው ቦታ ላይ ምንድነው ያለው ከናንተ ቁጥር 10 ላይ ቁጥር 11 ላይ ከናንተ አንዳንዶች ስራ ፈቶች እንደሆኑ ሰምተናል እነርሱም ያለ ስራ እየዞሩ በሰው ጉዳይ ጣልቃም የሚገቡ ናቸው ስራ ፈት ሰው ሰው ስራ ሲፈታና ቁጭ ሲል ድብርት ውስጥ ነው የሚገባው አዎ ይደብራል ቀመቼም ቀኑ ሙሉ አይጸልይ ብዙ ሐሳብ ነው የሚያመጣ ሰላም መፍታት እኮ አይደል በጣም ይጫናል እኔ መጸለይ ነው የሚሻለኝ እንደምል ነው የሚሻለኝ ይሄ አልምድር አላፊ ነው ብሎ እንደው ሐሳቡ ቁጭ ቢል ስንት ሰዓት ነው የሚጸልየው ስንት ሰዓት ነው ቃል የሚያነበው ስንት ሰዓት ነው መንፈሳዊ ነገር ላይ ጊዜውን የሚያጠፋው በጣም ጥቂት ሰዓት ነው ከ24 ሰዓት ውስጥ ከዛ ባለፈ ቁጭ ማለት ነው ቁጭ ማለት ሲደብረው ይወጣል ይወጣና ሌሎች ሰዎች ጋር ይሄዳል እና ምን እነዚህ ሰዎች አሁን ምን ያደረጉ ነው ስራ ፈቶች ሆነዋል እየዞሩም በሰው ጉዳይ እየገቡ ችግር የሚፈጥሩ ሰዎች ናቸው አዎ ለመብላት ሲሉ ብዙ ነገር ያወራሉ ብዙ ችግር ይፈጥራሉ ወሬ ሀሜት ወሬ ያናፍሳሉ ማናፈስ ለዩ ለዩ መንገዶችን የሚበሉበትን በዚህ በወሬ ብቻ በሀሜት ብቻ በሆነ ነገር በመዞር ከቤት ቤት በመዞር ብቻ ችግር እየፈጠሩ እየበሉ ያሉ በዚህ አቅጣጫ ነው ይሄ በጣም ያሳዝናል እንደዚህ እንደነዚህ ለእንደነዚህ አይነቶች ደግሞ የተከፈተ ቤት የሚያበላልን በጣም ያሳዝን ነውና አዎ ያው ለማን እንጀራችንን እንኳን ለማን መቁረስ እንዳለበት አዎ ማወቀን አንዳንዴ ማወቅ ያስፈልጋል እንዲሁ ለከዚህ ጉዳይ ጋር በተያያዘ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 11 ጀምሮ ለወጣት መበለቶች የተሰጠ ለምበበው እሺ እሺ ለወጣት መበለቶች የተሰጠ ነው በአጠቃላይ ወጣት መበለቶችን ግን እንዲህ ባለው መዝገብ አትጻፋቸው ምክንያቱም ስጋዊ ፍላጎታቸው ለክርስቶስ የገቡት ቃል ላይ በሚያይልበት ጊዜ ለማግባት ይሻሉና በዚህም ፍርድን በራሳቸው ላይ ያመጣሉ በመጀመሪያ የገቡትን ቃል ኪዳን አፍርሰዋልና በተጨማሪም ስራ መፍታትንና ከቤት ቤት መዞርን ይለምዳሉ ስራ መፍታትንና ከቤት ቤት መዞርን ይለምዳሉ ስራ ፈት መሆን ብቻ ሳይሆን የማይገባውን እየተናገሩ ሀሜተኞችና በሰው ጉዳይ ጣልቃ የሚገቡ ይሆናሉ። ስለዚህ ባል የሞተባቸው ወጣት ሴቶች እንዲያገቡ ልጆችን እንዲወልዱ ቤታቸውን እንዲያስተዳድሩ ጠላትን የሚነቅፍባቸውን ነገር እንዳያገኝ እመክራለሁ ማለት በእርግጥ ከዚህ በፊት አንዳንዶቹ ሰይጣንን ለመከተል ዞር ብለዋል ይላል እስከ 15 ያለው እጅግ በጣም የሚገርም ነው ሰው እንዴው አንድ የመጀመሪያውን አይተናል በራሱ እጅ ሰርቶ መብላት እንደሚገባው አሁን ቀጥሎ ደግሞ ስራ ፈት ራሱ ላለመሆን ይሰራል ምክንያቱም ሰው ስራ ፈት ከሆነ ምን ይሆናል ዞሪ ሆነ ነው ከሰው በሰው ቤት ምክንያቱም ዝም ብሎ ቁጭ ማለት ስለሚደብረው ማለት ከዛም አልፎ መዛወር ብቻ ሳይሆን ምን ይሆናል በማያገባው እየገባ ሀሜት ይፈተፍታል በሰው ጉዳይ ጣልቃ ይገባል ችግር ይፈጥራል ስለዚህ እነዚህ ሴቶች አሁን ምንድነው የመከረው ልጆች እንዲወልዱ ልጆቻቸውን እንዲያሳድጉ ቤታቸውን እንዲያስተዳድሩ አስተዳደር ቢዚ ነው እንዳይነቀፉ ማንንም እንዳይነቅፋቸው ዞሪና ሀሜተኞች ወረኞች እንዳይሆኑ ስራ ፈቶች እንዳይሆኑ ይህንን ይመክራቸዋል እና በዛ ጊዜ ቤተክርስቲያን አረጋውያንን እየመዘገበች ከ60 ዓመት በላይ ያሉትን መርጣ በመስፈርት መርጣ የሚረዳቸው የሌላቸውን ይረዱ ነበር እነሱ ደግሞ በተራው ቃል ኪዳን ገብተው ቤተክርስቲያንን በጽሮት ያገለግሉ ነበር ግን ከ60 ዓመት በታች ያሉትን መበለቶች ግን በፍጹም እንደዛ እንዲያደርግ አልተፈቀደለትም ለጢሞቴዎስ ከዛ ይልቅ ነይ ሰዎች ቢዚ እንዲሆኑ በኑሯቸው በልጆች በትዳር ቤትን በማስተዳደር ቢዚ እንዲሆኑ ነው የነገራቸው እንደዚህ ቢያደርጉ ለሰይጣን አይጋለጡና እነዚህ
በርግጥ ይላል ቁጥር 15 ከዚህ በፊት አንዳንዶቹ ሰይጣንን ለመከተል ዘወር ብሏል። ሰይጣንን መከተል ማለት ክርስቶስን ትተው ሌላ አምላክ በሰይጣን ማምለክ ጀምሯል ማለት ሳይሆን ሐሜተኞች ሆነዋል። በሰው ጉዳይ ጣልቃ የሚገቡ ሰዎች ሆነዋል። በዚህ ነው በመንገዳቸው በህይወታቸው ነው ሰይጣንን መከተል ያዙት። ወረኞች ሆነዋል። አሰይር ከዚህ ጋር አብረን ደው ብናነሳው በጣም ጠቃሚ ነው ብዬ አምናለሁና ስፔሻሊ አሁን ደግሞ በዚህ ዘመን ከቤት ቤት ምናምን መዞሩ ላይመቸንም ይችላል። ይሄንን ሰውም በየቤቱ ቁጭ ብሎ የሚውል ስለሌለ ዘመኑ ገንዘብ ጊዜው ራሱ ቢዚ የሚያደርግ ነው። ሰዎች ገንዘብ ለማግኘት ብዙ ለመስራትም ይሯሯጡበትም ጊዜ ስለሆነ ቤትም ስለማያገኙአቸው ሊሆን ይችላልና ስለዚህ ላይወጡ ይችላሉ። ግን አሁን ሶሻል ሚዲያው ላይ የሰዎች ስራ ቦታ ድረስ በሞባይላቸው በኢንተርኔት በላፕቶፓቸው በተለያየ እንደዚሁ የሚዞሩ አሉ። በእነሱ ጉዳይ በጣም ብናወራ አሁን ደግሞ እዚህኛው ዘመን ይሄ ነው። በየቤቱ እየዞሩ ወሬ ላይ ፈተፈቱ ይችላሉ። ነገር ግን እኛም ሆነ ያያገለገልን ያለ ነው እንግዲህ ሶሻል ሚዲያው ላይ ነው። ስልካችን ላይ አለ። ለዛውም ስንት ቤት ነው ያለው? የምትዞሩበት ቤት ስንት ወረኛ አለ ሶሻል ሚዲያ ላይ። በጣም አይገቡ ወሬዎችን የሚያናፈስ ሰዎችን ከሰዎች የሚያጋጭ ለዩነትን የሚፈጥር በጣም ብዙ አይነት ሰዎች ሶሻል ሚዲያው ላይ አሉ። ከዛም ባለፈ ደግሞ በጣም ባለየ ሆኑ በጣም መጥፎ ነገሮችን በፌስቡክ ላይ የሚለጥፉ የሚናገሩ ብዙ አይነት ሰዎች አሉ። ስራ ፈት የሆነ ሰው ሌላ ምንም ማድረግ አይችልም። ስልኩ ላይ ነው የሚውለው። ወደ ስልኩ ሲገባ ደግሞ በጣም ብዙ ነገሮች ነው የሚመለከተው። ብዙ ነገር ነው የሚሰማው። በጣም ብዙ ሰራተኞች እንደው በአይተ ከሆነ እኔ ታዝብ ያለው ብዙ ቦታ ላይ በመኪናም ሲኬድ ስንሄድ ዲያሁን እኮ ሌላው ቀርቶ ባልከሚስት ልጆች ከወላጆች ጋር ህብረት ማድረግ እስኪያቅታቸው ድረስ ሞባይል ላይ ብቻ ተተክሎ የወላጅ ፍቅር ሳይገዘገዝ ይቀራሉ ነው። በወላጆችና በልጆች በባልና በሚስት መካከል እንኳን ያለው ፍቅር የሚቀዘቅዝ ፍቅራቸው በአብዛኛው ሳይ ከሞባይል ጋር ሆኗል። አደን ከሞባይል ጋር ሆኗል። ይሄ ራሱ ሱሰኛነት ስራ ፈትነት የሚያመጣው ችግር ነው። በስራ ላይ ተጽዕኖ ያመጣል። አዎ የቆየ ሲመጣ ስራችን እንኳን ፎከስ አርገሽ መስራት እስኪያቀተሽ ድረስ ተማሪውም ትምርቱ ላይ ፎከስ አርጎ መማር እስኪያቀተው ድረስ በዚህ ነገር ይጠመዳል። ስለዚህ በጊዜው ወደዚህ ነገር ሳይገባ ሰው ቢዚ ቢሆን በስራ ቢዚ ቢሆን በትምርት ቢዚ ቢሆን ጊዜ የለውም ወደዛ ነገር የሚያዘነብልበት ጊዜ የለውም። አንዴ ከጀመረው ግን በቃ በጣም በዚህ ነገር ይጠመዳል ሰው። እና ወደዚህ ነገር በጣም ፌስቡክ ላይ ቀን ሙሉ የሚያሳልፉ ሰዎች ስራ ፈት ሰዎች ናቸው። ምንም አይሰለቻቸው። ምንም እንኳን ቤተሰብ እንኳን ትዳር እንኳን ሌላ ነገር አገርን ሁሉ የሚያፈርሱ ለብዙ ሰዎች ሞት ምክንያት የሆኑ እንዲህ አይነት ነገር ለብዙ ምናልባት ነገር መፍረስም ምክንያት የሆኑ በእንደዚህ የተጠመዱ ሰዎች ስራንም ይጎዳል። በብዙ የመንግስትንም ስራ ሊሆን ይችላል የግልንም ስራ ሊሆን ይችላል። በተለይ ለቅዱሳን እግዚአብሔር ስለሆነ ከእግዚአብሔር ከዘላለም አንጻር መፍቴው ሶሻል ሚዲያ ማቆም ሙሉ በሙሉ ማቆም ሳይሆን ሶሻል ሚዲያው መልካም ነገርም አለው መጥፎም ነገር አለው። ነገር ግን ሰው መጀመሪያውንም የታታሪነት የሰራተኝነት የትጋት አስተሳሰብ ሊኖረው ይገባል። እኔ ትጉ መሆን አለብኝ ሰራተኛ መሆን አለብኝ ተማሪም ከሆነ ጎበዝ ተማሪ መሆን አለብኝ ብሎ ማሰብና መወሰን ይገባዋል። እንደዚህ አይነት አስተሳሰብ ያለው ሰው መጀመሪያውም ወደዚህ ነገር አያዘነብልም። እና ከዛ ይሄኛው ነገር ካስተካከልን አስተሳሰባችን ካስተካከልን በኋላ ቀጥሎ ደግሞ እንዴት ሶሻል ሚዲያውንም ሌሎችንም ሚዲያዎች በአግባቡ መጠቀም እንዳለብን እናውቃለን ማለት ነው። ምክንያቱም ሚዲያ መጠቀም አግባብ ነው ማለት ትክክል ነው። ለምሳሌኛ ለመልካም እየተጠቀምንበት ነው። አዎ ልክ ነው። ለሰላሰብም ነው ሶሻል ሚዲያ ላይ መተን ምን እናገረው? አዎ የእግዚአብሔርን ቃል መቼም ሰው ስራ ሲሰራ ማንኛውም መውጣት መግባታችን ህይወታችን
በህይወት ውስጥ ያሉ ማንኛው ነገር በዚህ ምድር ላይ ስንኖር እግዚአብሔር ይሄንን እድል የሰጠን እድሜ የሚጨመረልን ከእግዚአብሔር ሐሳብ ከዘላለማዊ ሐሳቡ በመነሳት አይደለም ከዛ ጋር ህይወትን በማመቻቸት በማስተካከል ምን መላለስ ከሆነ ይሄ የሚገለጠው ነገር በሙሉ ምንም ነገር አይወስደንም ምክንያቱም ምን ሰማው ነገር ምን ማድረግ እንችላለን አግባብ እንጠቀምበታለን ከዘላለም አንጻር ስንሰራ እኮ ስንሰራ ራሱ በምን መልኩ መሆን አለበት ለሌሎች ከማካፈል አንጻር ነው መስራት ያለብን ነው የሚለው አይደለም እነ ጳውሎስ እንደዛ ነው ለሌሎች የሚተርፉ ነበሩ አሁንም በዚህ ዘመን አሉ በውጭ ዓለም እንደውም ለቤተ ክርስቲያን ሁሉ ትልልቅ በጣም ምን ሚሊየን የሚሰጡ ሚሊየን በሚሊየን የሚቆጠር ነገር የሚሰጡ ለችግረኞች የሚደርሱ ለአገልጋዮች የሚደርሱ ለትክክለኛ አገልጋዮች አሉ በጣም የእግዚአብሔርን ስራ የሚሰሩ የእግዚአብሔር በቃ አካውንቶች የሆኑ እና እግር እጆች የሆኑ ቦርሳዎች የሆኑ የእግዚአብሔር አሉና ከእግዚአብሔር አንጻር ምን እናደርገው ከሆነ ያልሆነ ነገር ውስጥ አንገባ ሲጀመር ልክ ነው እና ሶሻል ሚዲያው ላይ ስንጠቀም ለምሳሌ የፖለቲካውን በጣም በጣም አይለኛ የሚናፈሰው ወሬ በሶሻል ሚዲያ ላይ የፖለቲካ ወሬ ነው የሃይማኖት ወሬ አለ ዲም ሌሎች ደግሞ እንደ መዝናኛ አይነት ያሉ ነገሮችም አሉ እና ግን ሁሉንም እንደ ክርስቲያን እንደ እግዚአብሔር ሰው እንዴት እንደምንጠቀምባቸው ማወቅ ያስፈልጋል አንደኛ በስራ ሰዓት በፍጹም ልንጠቀምባቸው አይገባም ተማሪ ከተከተከነ በትምህርት ሰዓት አንዳንድ ሰዎች ተማሪዎች ክላስ ውስጥ እንኳን ስልካቸውን የሚገረግሩ እንዳለ እናቃለን እንደገና ደግሞ በላይብረሪ ውስጥ ያጠኑ በጥናታቸው ሰዓት ግማሽ ጥናት ግማሽ ስልክ ላይ እንደዚህ ማድረግ በጣም በጣም ነውር ነው እግዚአብሔርን ያመለኩ ራስ አው ቸርች ውስጥ ራስ ቸርች ውስጥ በጸሎት ሰዓት ቃል በሚነገርበት ሰዓት ሚላላኩ ምን የሚሉ የእግዚአብሔር መንፈስ በሚሰራበት ሰዓት ስልካቸውን የሚገረግሩ ሰዎች አሉ ይሄ በጣም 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 ይሄ ደግሞ አጸያፊ ነገር ነው አይደረግም ግን ሰው አንደኛ እኛ ምን እንለው እንደሆነ ሰራተኛ መሆን አለበት ትጉ መሆን አለበት ታታሪ መሆን አለበት በትምርቱም ላይ አለ በሰራውም ያለ ከዛን ደግሞ ሚዲያ መጠቀም አለበት ያስፈልጋል እና ባለማችን ላይ ምን እየተደረገ እንዳለ በአገራችን ላይ ምን እየተደረገ እንዳለ ማወቅ አለበት እና ንቁ ለፊነት አለበት ኮንሺየስ መሆን አለበት አየሩ ላይ ያለውም ወሬ ግን ምን አይነት ሚዲያ መጠቀም እንዳለብን መለየት አለብን ለምሳሌ ዜና መስማት አለብን ምን እየተደረገ እንዳለ ስለዚህ ትክክለኛ የዜና ምንጭ ሆኖት ሁሉንም መስማት የለብን መርጠን አጣርተን በእነሱ መምረጥ የሚነግሩን እነሱ ምን ሰማበትን ሰዓት መወሰን ከሥራውጭ በረፍት ሰዓት እነሱ መስማት ከዛውጭ ደግሞ ስለ ፖለቲካም ቢሆን ክርስቲያን በፖለቲካ ውስጥ ኢንቮልቭ ማድረግ አለበት እና ምክንያቱም እኛ ኢንቮልቭ ካላደረግን አሉ ሌሎች እና እኔ አንዳንድ ሰው የፖለቲካ ውስጥ አልገባም ይላል ፖለቲካ ውስጥ ባይገባ ግን ፖለቲካ ውስጥ ነው የሚኖረው ምክንያቱም ፖለቲካ ማለት ምን ማለት ነው አስተዳደር ነው አይደለ መንግስት ነው ህግ ነው ሁሉም ነገር ፖለቲካ ነው በዚህ በፖለቲካ ውስጥ ያለ ነገር ነው ሁሉም ነገር ስለዚህ ፖለቲካ ውስጥ አልገባም ቢል ፖለቲካው ግን ይገዛዋል እኛ ቢያንስ ቢያንስ እንደ ህዝብ ነን አይደል ከሌሎቹ ጋር ተደምረን ህዝብ ተብለን ምን ኖር ነን ስለዚህ ምርጫ ሰዓት ላይ ድምጽ አለን እና አጣርተን ማን መልካም እንደሆነ ማን ክፉ እንደሆነ አጣርተን ድምጻችንን መስጠት እንችላለን እኛ አንመርጥም ብንል ሌላም ይመርጣል የእግዚአብሔር ሰው የሆነ መልካም የሆነ እግዚአብሔርን ቃል የሚያቅ ጽድቅን የሚያቅ እውነትን የሚያቅ ፍትህን የሚያቅ ካልመረጠ ማን ይመርጣል ክፉ የሆነው ወገንተኛ የሆነው ዘረኛ የሆነው ጽንፈኛ የሆነው ልዩ ዓላማ ያለው እሱ ይጠቀምበታል ስለዚህ እሱ የመረጠው ይገዛቸዋል ያኔ እሱ የመረጠው ሲያስጨንቃችሁ ማን የእግዚአብሔርን ያመጣብኝ ልትሉ አትችሉ ስለዚህ ድምጻችን ልንጠቀም ይገባል እንዲሁም ደግሞ ከዛም አልፎ ፖለቲካ ውስጥ በትክክል ፖለቲካኛ ሆኖ ክርስቲያን ያገለግል ይችላል በጽድቅ መንገድ ጽድቅን አዎ እና ዳዊት እኮ 40 አመት ምድሪቱን ያሳረፉ ናቸው እኮ አይደል ዝም ብለው አይደለም አዎ ምን አለ ሰለሞን እግዚአብሔር ሆይ አለ ምን እንድሰጥ ትፈልጋለህ ብሎ ባለው ግዜ ይሄንን ትልቅ ህዝብ ላይ
እኔ በጣም ልጅ ነኝ ያለ አይደለም በዚህ ትልቅ ህዝብ ላይ ይሄን ህዝብ የመምራት እኔ አቅሙም የለኝም እኔ አለ በቃ ይሄን ህዝብ መምራት የምችልበትን ጥበብና ማስተዋል ውቀት ስጠኝ ነው ያለ ልክ እንደዚህ አይነት አሉና አገር ነው የሚመሩ ስለዚህ እነኛ ክርስቲያኖች ባሁን ቢመሩ ሀገርን ቢመሩ ለምድሪቱ ሁሉ በጣም ይጠቅማሉ እና ክርስቲያንም አንድ ክርስቲያን የፖለቲካ ውስጥ ነው መሳተፍ ፈልገው እንደ እግዚአብሔር ሐሳብ በእውነት በጽድቅ በእኩልነት ሰውን ሁሉ ለመጥቀም በመልካም ለማስተዳደር ፈልጋለሁ ቢ በጣም መልካም ነው ስለዚህ እሱ በትክክል በቃ ወደዛኛው አቅጣጫ ሙሉ ጊዜውን ሰጥቶ በዛ አቅጣጫ ተመሮ በዛ አቅጣጫ መሄድ ይችላል ሌላው ደግሞ አይን የሌላ ስራ ውስጥ ነው ያለውት ወይ ሌላ ትምህርት ውስጥ ነው ያለውት ደግሞ ያለው ፖለቲካኛ ሊሆን አይችልም እና ብዙ ሰዎች አሁን ሌላ ስራ ይዘው ግን በግማሽ ደግሞ ፖለቲካኛ የሆኑ አሉ እንደዛ ማድረግ አይገባም በስራ ሰዓት ስለ ፖለቲካ የሚያወሩ በስራ ሰዓት ስለ ፖለቲካ የሚያዳምጡ እንደዚህ ማድረግ አይገባም ስራችንን በአግባቡ ልንሰራ ነው የሚገባው ትምህርታችንን በአግባቡ ልንማር ነው የሚገባው እና አላማችንን ማወቅ ግባችንን ማወቅ ያስፈልገናል አንድ ነገር ላይ ፎከስ ማድረግና መስራት ያስፈልገናል ነገር ግን እንደ ህዝብ ደግሞ መሳተፍ ስለምንችል አሳብ መስጠት እንችላለን አይደለ ክፉ መቃወም እንችላለን ትክክለኛው ነገር መደገፍ እንችላለን በመርጫ ሰዓት መምረጥ እንችላለን መስጠት እንችላለን እኛ አዎ ውጪ አገር ላይ ያሉ ሰዎች እንኳን አገራቸው ላይ ምን እየተደረገ እንዳለ አይተው በመልካም በሆነ ሁሉ ኢንቮልቭ ማድረግ ይችላል ለምሳሌ አሁን አባይ ግድብ ላይ በጣም የውጪ ላይ ያሉ ሰዎች በጣም በገንዘባቸው መንግስትን ይረዳሉ እና በሌሎችም ጉዳዮች ማለት ነው ከዛም ሆኖ ድምጻቸውን ያሰማሉ ግፍ ሲሰራ ድምጻቸውን ያሰማሉ መልካም ሲሰራ ድጋፋቸውን ያሰማሉ ይከታተላሉ አገራቸው እጅግ መልካም ነው በጣም ዲውም ደግሞ አገር ውስጥም ያሉ በየጎጣቸው በየቀበሌያቸው በየወረዳቸው በሁሉም ቦታ ላይ መሳተፍ በሚችሉበት ቦታ ሁሉ በመልካም እንደ እግዚአብሔር ሐሳብ መሳተፍ አለባቸው ማለት እኛንም ነው ዞሮም ይመለከተው እና ለኛ ብቻም ተብሎ ሳይሆን ለሌሎቹም ይመለከተናል እና እኛ ይያለን ክፋት መንገስ የለበትም እና በጣም ብዙ ድምጽ ነው ያለን እኛ ክርስቲያኖች በመልካም ያንን ድምጻችንን በመልካም ብንጠቀምበት የመልካም ተጽኖአችን እጅግ ያያል እኛ ዝም ካለን ግን ሰይጣን ሰዎች አሉት እነሱ ስለዚህ እነሱ የሚያመጡት ሁሉ እኛን ይገዛናል በፍጹም ልናመልጥ አንችልም እና በጣም ፖለቲካ ውስጥ በመልካም መሳተፍ አለበት ደግሞ ሌላው ነገር ምን ነው ክርስቲያን ስለተመረጣው ለምሳሌ ክርስቲያን ስለተመረጣ ብቻ አይደለም ክርስቲያን መሪ ስለሆነ አስተዳዳሪ ስለሆነ ብቻ አይደለም ወነተኛ ክርስቲያን መሆን አለበት እና እኛም ዞረን እንደነዛው ምን ነው ሆነ ልክ አይደለም ያ ክርስቲያን መሪ ኖሮ ያ ክርስቲያን መሪ ሌላው ቢቀር እንደሆነ ለማገልገል የምፈልገው ለብዙ አመታት ሲጨቆን የነበረውን የእግዚአብሔርን ህዝብ ነው ብሎ ቢነሳ በፍጹም ይሄንን መቀበል የለብንም ወነተኛ አውነት ነው አድረው ከእግዚአብሔር ሆነ መሪ ከሆነ ሁሉንም የሚያገለግል ሁሉንም እኩል ማገልገል የሚችል ከእግዚአብሔር እግዚአብሔርን በመፍራት ባላንስ አድርጎ ሁሉንም በኩል አድሎ የሌለበት መምረጥ የለብንም እንደው ለክርስቲያኖች ብቻ ሁሉን ነገር በቃ ማድረግ የሚችል ነው ብለን እንደዛ ማሰብ በቃ ምንም ቢሆን ክርስቲያን ይሻላል በሚል ሐሳብ መሄድ የለብንም ለእግዚአብሔር ሰው ነው መመላለስ ክርስቲያን ከሆነ በቃ ትክክለኛው መንገድ ነው መሄድ ያለብን ምክንያቱም የተሾመ በሚያምኑ በማያምኑ የተለያየ አይነት የእምነት የሃይማኖት ተከታዮችን ስለሆነ ለሁሉም እግዚአብሔርን በመፍራት ትክክለኛ የሆነው አመራር መምራት እኩል የሆነ ማለት ነው እኩል የሆነ ለኛ ስላደላ አይደለም መምረጥ ያለብን ትክክል ስለሰራ እንደ እግዚአብሔር ሐሳብ በመመላለሱ ነው መምረጥ ያለብን እንጂ ለኛ ስላደላ ለምሳሌ የሆነ ቦታ ስላገኘ የሆነ ነገር ስለተደረገልን በብዙ መንገድ በቃ ለክርስቲያኖች ላግዝ ብናም ብሎ አይደለም መምራት ያለበት ማንኛውም ሃይማኖት እኛም እንደዚህ አይነቱ ነገር ሌላ በእርተኝነት ነው ሌላ እንትን ነው ጎጠኝነት ነው እግዚአብሔርም አይደሰትም እኛ እንደውም ለራሳችን ጥቅም አይደለም በዚች ምድር ላይ ያለ ነው ለሌሎች ጥቅም ለመሆን ነው እነሱ ቢጎዱንም ቢያሳድዱንም ቢጠሉንም እንድንወዳቸውና
የእግዚአብሔርን ቃል ነግረናቸው በሕይወታችንም ለነሱ መሳሪያ ሆነን እንድናድናቸው ነው ያለነው በመድር እንጂ ለራሳችን ጥቅም እኮ አይደለም ያለነው አውነት ነው ለኛማ ጥቅም ቢሆን ወደ ክርስቶስ ብንሄድ ይሻለን ነበር ስለዚህ ይሄንን ማወቅ አለብን ስለዚህ ሌላው ሲጨቆን ሌላው ሲበደል እኛ ካልተነካን ብለን ጸጥ ማለት አይገባው ይሄ ደግሞ ክርስቲያን ስለሆነ ብቻ ቢያጠፋ ቢያለማ በደጋፊዎች ምን ይለብን ይሄ በጣም መጥፎ ነገር እግዚአብሔር ጻድቅ አምላክ ነው እውነቱን እውነት መቃወም ትክክል መጥፎ ነገር ሲሰራ መቃወም አለብን ይልክ አይደል ምናልባት ለኛን እንኳን የሚጠቅም ሊሆን ይችላል እሱም ይሰራው ሌሎችን ግን ከበደለ መቃወም አለብን እውነት ነው እንደገና ደግሞ ልክ ሲያደርግ ደግሞ ካጠገቡ ልንቆም ይገባናል እንጂ ዝም ብሎ በየኛ ግሩፕ ስለሆነ ብቻ ደጋፊሽ ሊሆን ልንሆን አይገባም በፍጹም ናየም ደግሞ በጥላቻና በክፋት ሳይሆን ለማረምና ሰው ሁሉ አንድ አንድ ድምጽ ነው ያለውና እኛም የራሳችንን ድምጽ ልናፍነው ልናጠፋ ይገባል ሺ ድምጽ ያለው ሰው የለም ራሳችን ልንነቅ እንችላለን ግን ሁሉም አንድ ድምጽ ነው ያለው ያ ተደምሮ ነው ብዙ ድምጽ የሚሆን ስለዚህ ድምጻችንን ክፉን በመቃወም መልካም በመደገፍ መስጠት አለብን ካልሰጠን ክፉ ያተርፍበታል ክፉ ያተርፋል አዎ ክፉ ያተርፍበታል እግዚአብሔር ሐሳብ ያላቸው ሰዎች ዝም ባሉ ቁጥር ዝም ማይሉ የሰይጣን ሐሳብ ያላቸው ሰዎች አሉ ለነሱ ድምጽ መብዛት ምክንያት እንሆናለን እኛ እኛ ግን ድምጻችን ብናስተባብር በእነሱ ላይ ተጽዕኖአለ አሜን ስለዚህ ምድሪቱ መልካም ተሆናለች እኛ ዝም ብለን አይ ፖለቲካ ውስጥ አንገባ ብንል ግን አሳልፈን ለሰይጣን እንሰጣለን ምድሪቱንና ለኛንም ለኛም አይቀርልንም ይገዛናል ያስጨንቀናል ስለዚህ አሁን ድምጻችንን መጠቀም ይገባናል ይሄ ሁሉ ግን በአግባቡ በጊዜው እና ለሚዲያው ለላለው ለወሬው ትክክለኛ ለሆኑ ወሬዎች እና በትክክለኛው ጊዜ ነው መስማትም ኢንቮልቭ ማድረግ የሚገባው በስራ ሰዓት በትምህርት ሰዓት ወይ ደግሞ ከቤተሰብ ጋር ባለን ጊዜ በፍጹም ሊሆን አይገባም ሌላው እስኪ አሰሪ ለሌሎች ለማካፈል ነው እንግዲህ ክርስቲያን መስራት ያለበት አይደል ደሞ በዚህ ማጣጫ ሶስተኛው ማለት ሶስተኛው ምክንያት ክርስቲያን ሰርቶ መኖር ያለበት ለሌሎች ለማካፈል መስራት አለበት ለምሳሌ ኤፌሶን ምዕራፍ 4 28 ያለ እንደው በሌባና በስራ ፈት መካከል ያለው ልዩነትና አንድነት ምንድነው ብሎ ሲጋብና ይው ኤፌሶን ምዕራፍ 4 ቁጥር 28 እንደዚህ ይላል ይሰርቅ የነበረ ከእንግዲህ አይስረቅ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም እና እንግዲህ አሁን እዚህ ጋር ድሮ ሌባ ነበር አሁን ክርስቲያን ለሆነ ሰው የተሰጠ ተዛዝ ነው ሌባ ማለት ምን ማለት ነው ሌባ ማለት ቁጭ ብሎ ሳይሰራ ሌሎች ይደከሙበትን ሌሎች የሆነውን እየወሰደ የሚበላ ማለት ነው ሲፈልጋለሁ ሰሞኑን እንደየነው ሰሞኑን ደጋግሌቦችም አሉ ሰው ማይጎዱ ንብረቱን ብቻ የሚያሳድዱ ጫካኞችም አሉ አዎ እና ግን የሌላን ቁጭ ብለው ሳይሰሩ እነሱ አሁን ምን ሌላ ችግራቸው የሌባ ችግር ምንድነው ብትሉ መስራት አለ መፈለግ መስራት ካለ መፈለግ ነው ስለዚህ ቁጭ ብለው ሌሎች የሚለፉበትን ለመብላት ነው ስራፈቶች ሳውን እየዞሩ ያላቸው ስራፈት ደግሞ የስራፈት ደግሞ ልዩነቱ ስራፈትም የሌላ ነው ይበለው የራሱ ነው ይደከመበትን የሌላው ነው ይበለው ስራአጥን አይደለም ስራፈትን ነው አዎ ስራፈትና በስራአጥ መካከል ልዩነት አለ ስራተው ተቸግረው ደግሞ አሉ እነዚህ ስራፈቶች አሉ ስራ ያለ ማይሰሩ ልግመኞች ስራ የማይወዱ አይደል ይላል መጽሐፍ ቅዱስ ስላሉ ነው አዎ ስራፈት የሌላ ሰው ነው ይበለው ልክ እንደ ሌባ ልዩነቱ ምንድነው ስራፈት ተፈቅዶለት ነው ይበለው ለዚህ ነው ፈቅደው ነው ዘና ብላ ተብሎ ተሰጥቶ በገዛ ፈቃዳቸው ሰጥተውት ነው የሚበላው ወይ ለምንም ቢሆን ሰጥተውት ነው የሚበላው በፈቃዳቸው ሌባ ግን ሳይፈቀድለት ነው ሌባ ማጅራትን መጥቶ ቢሆን በርም ሰብሮ ቢሆን የሰውን በጉልበት ማለት ነው ሳይፈቀድለት የሚበላ ስለዚህ አሁን እዚህ ግን ለሌባው ምንድን የታዘዘው ዘሮ ቁጭ ብሎ የሰውን ሲበላ የነበረው ሰውዬ አሁን ግን በገዛ እጆቹ እየሰራ እየደከመ ለሌሎች ከራሱ ለሌሎች ድሮ የሌላን ይበላ የነበር አሁን ግን ለሌሎች እንዲያበላል
ትዛዝ እየተሰጠ ከራሱም አልፎ ለራሴ ራሴ መመገብ አለብኝ ራሴ መቻል አለብኝ እስከ መቼ እኔ የሰውን እበላለሁ ብሎ ብቻ ሳይሆን ለሌላ መሆን አለብኝ ብሎ ማለት ነው ያለፈውን ዘመኑን እንኳን ሊያካክስ ይገባዋል ክርስቲያን ሌባም ባይሆን እንዲህ ነው መኖር ያለበት ለምን ክርስቲያን በመድር ላይ ለማከማቸት አይሰራም በምድር ላይ ማከማቸት ኃጢአት ነው ተደዳድሎ ለመቀመጥ የሆነ ይሄ ኃጢአት ነው በእውነት ነው በሰማይ ነው የሚያከማቸው ክርስቲያን አሜን ለሌሎች ያካፈለ ንብረቱ ሀብቱ በማይጠፋበት እንዲሁ ደግሞ በምድር ቅጥ ባጣ ምቾት በተድላ በጣም በቃ እንትን ብሎ ተንቀባሮ ለመኖር አይደለም የሚሰራው ክርስቲያን ፋሽን ያሳደደ በየአመቱ ሶፋ እየቀየረ መኪና እየቀየረ ፋሽንን ያሳደደ እንዲኖር አይደለም ነገር ግን ለሌሎች ለሌሎች ለመትረፍ ከራሱ አልፎ በሰማይ ሀብትን ለማከማቸት ለሌሎች ለመስጠት ሌሎች ችግረኞችን ለመርዳት ይሄንን አላማዬ ብሎ ለዚህ ነው የሚኖር ክርስቲያን አሁን ለክርስቲያንና ክርስቲያንም ትጉ ሰራተኛ ከሆነ ታታሪ ከሆነ ከሌላው ምንድነው የሚለየው ቢባል ልዩነቱ እዚህ ጋር ነው አላማችን ነው የሚለየን ሌሎች ክርስቲያን ያልሆኑ ሰዎች የሚሰሩት ለመበልጸግ በብዚች ምድር ላይ ሀብትን ለማከማቸት በተድላ ለመኖር በምቾት ለመኖር ብዙ ባለ ብዙ መኪና ለመሆን ባለ ብዙ ቤት ለመሆን እና በጣም በቃ በምቾት በተድላ ለመኖር ነው የሚሰሩት ወነተኛ ክርስቲያኖች ግን ለዘላለም ህይወት ነው የሚኖረው ለማይጠፋ ህይወት ነው የሚኖረው የሚሉ ሰዎች ግን የሚሰሩት በመድር ለማከማቸት ባለጠጎች ለመሆን በተርላ በበዛ ተርላና ምቾት ለመኖር አይደለም የተቸገሩትን ለመርዳት አንደኛ ቅድሚያ ለራሳቸው ለመመገብ ቀጥሎ ሌሎችን ለመመገብ ሌሎችን ለማልበስ ሌሎችን ለመርዳት ነው የሚኖሩት ይሄ ነው ልዩ የሚያደርገን ስለዚህ ክርስቲያን ምንድነው ማለት ታታሪ ነው ሰራተኛ ነው ግን ታታሪ የሆነበት ምክንያት ሰራተኛ የሆነበት ምክንያት ለዘላለም ህይወት ነው አሜን ለእግዚአብሔር መንግስት ነው ለምድር ላይ ያተኮረ ህይወት አይደለም አላማችን ከሌሎች ይለየናል አሜን እና ወደኋላ ተመልሼ እንደው ስለ እንትን አንስተን ነበርና ስለ ሌባና ስለ ስራፈት ስናነሳ ይሄም ሲባል ያው እንደሚታወቀው መረዳት ያለባቸው ሰዎች አሉ አይደል በሰው ስር የሚኖሩ ሰዎች አሉ ለምሳሌ ያው ልጆች ህፃናት በሰው ስር ይኖራሉ አውነት ነው በቤተሰቦቻቸው ስር ይኖራሉ እንደው ቤተሰብ ባይኖራቸው ወላጅ የሌላቸው ልጆች ክርስቲያኖች ሊረዷቸው ይገባል አውነት ነው እና እንደው ያዕቆብ ምራፍ 1 ቁጥር 27 ላይ በተነቡ ወነተኛ ሃይማኖት ማለት ወነተኛ አምልኮ ማለት ወላጅ የሌላቸው ልጆች ወነት ነው እንደዛ ደግሞ መበለቶችን መርዳት ነው ተብሎ ተጽፏል አዎ አረጋውያን አይናቸው የደከመ የሚረዳቸው የሌለ ህፃናት አቅም የላቸው ግድ ነው አዎ እና ይሄንን ማወቅ ያስፈልጋል ሌሎች ደግሞ ያው እንዳልሽው ሰኒ መበለቶች መበለት ማለት በባሎቻቸው ስር ሲኖሩ የነበሩ ባሎቻቸው ሲያስተዳድራቸው የነበሩ ከጊዜ በኋላ ግን ባሎቻቸው የሞቱባቸው ምናልባትም ከነልጆቻቸው እንዲሁ ሜዳ ላይ ቀሩ በጣም ብዙ አሉ ብዙ ይኖራሉ ሰርተውም ራሳቸው ማስተዳደር የማይችሉ በጣም ይቸገሩ ባሎቻቸው የሞቱባቸው ሴቶች ሊኖሩ ይችላሉ እነዚህንም ቤተክርስቲያን ልትረዳቸው ይገባል በጣም የሚገርመው ግን አሴር በጣም ጌታ ይባርካችሁ ዘካርያስ እግዚአብሔር አምላክ ይባርካችሁ በጣም ብዙዎች እየተሳተፋችሁ ስላላችሁ ጌታ ይባርካችሁ እንዴት እንርዳ የሚለውን ነገር እንደ ኮንግሪጌሽን ቸርች ራሱ በዚህ ጉዳይ መታወቅ አለበት ምሳሌ መሆን ያለብን በቸርች ደረጃ እንደገና በግልም በዚህ ጉዳይ ላይ በዚህ ዙሪያ እንደገና ሌላው እውነትን በእውነት ከሚያገለግሉ እንደዚህ አይነት ችግረኞችን ማገዝ የሚችሉ ድርጅቶች አሉ ከድርጅቶች ጋርም አጥንተው አይተው
በእንደዚህ መልክ ሌሎችም ግን አሉ። አሁን ህመምተኞች አሉ። አዎ ያላነሳናቸው አረጋውያን መበለቶች ብቻ ሳይሆኑ እንዲሁ ባለትዳርም ሆኖ በጣም ያረጁ ወንድም ሴትም አረጋውያን አሉ። ራሳቸው መርዳት የማይችሉ አይላቸው ደከመባቸው እና ረዳት የሌላቸው በርግጥ መጽሐፍ ቅዱስ ምን ይላል? ስለመበለቶች እንኳን አንደኛ ጢሞቴዎስ ምዕራፍ 5 ከ3 እስከ 4 ላይ ብታነቡ ልጆቻቸው የመበለቶች መበለቶች ልጅ ክርስቲያኑ ልጆች ወይ የልጅ ልጆች ቢኖሯቸው እነሱ ናቸው ሊረዷቸው የሚገባው። አዎ ይላል ካላቸው። አዎ ከሌላቸው የሚረዳቸው ከሌለ ነው ቤተክርስቲያንም ትረዳቸው። አዎ እና ቤተሰቦቻችን እና እናቶቻችንን ልጆች ልንመለከት ይገባል። አያቶቻችንን ሌሎችም ዘመዶቻችንን እና እዛው መጽሐፍ ላይ ብታነቡ ቁጥር 8 ላይ ቤተሰቡን ቤተዘመዱን ማይረዳ ክርስቲያን አማኝ ከማያምን ሰው የባሰ ሃይማኖቱን የካደ ጨካኝ ሰው ነው ይለው። እውነት ነው። ቤተዘመዱ አብሮን ያሉትን ቤተዘመዶቻችንን ልንመለከታቸው ይገባል። የተቸገሩ መበለቶች ካሉ አረጋውያን ካሉ ወይ ደግሞ የታመሙ ሌሎች ደግሞ ህመምተኞች አሉ። እውነት ነው። መስራት የማይችል ወጣትም ሆኖ ተቸገረው ታሞ ከተመታቸው የቀሩ ከሰራቸው ላይ የተፈናቀሉ ሰዎች ይኖሩ ይችላሉ። ለምሳሌ እኔ እንደዚህ ብዙ አመት ታመሜ ቤት ውስጥ ነው የኖርኩት። እና በዚህ እንግዲህ ቤተሰቦቼ ናቸው የረዱኝ ያኖሩ ቤተሰቦቼ ናቸው። እና እኔ አዎ እኔን በፍቅር ነው ይሄን ሁሉ ማድረግ። አዎ እና ብዙ ጊዜ እንደውም ቀድም ማውርተን ነበር ከሰኒ ጋር የምን ይባል የአይምሮ አልዛይመር አልዛይመር የሚባል በሽታ ያለባቸው ልጆች ያሏቸው ቤተሰቦች አሉ። ይመረራሉ። ብዙ ጊዜ በእንደዚህ ነገር ይመረራሉ። ደብቀው ያስቀምጧቸዋል ሰው እንዳይባቸው አይፈልጉ። አዎ እንዲያነ ነገር ሰምቻለሁና ከእግዚአብሔር ጋር ያላቸውም ግንኙነት ሁሉ ይበላሽባቸዋል። እንዴት እግዚአብሔር እንደዚህ አይነት ልጅ ይሰጠኛል ብለው ማለት ነው። እና እንደዛም ብቻ ሳይሆን ሌሎች ደግሞ ልጆቻቸውም ደርሰውላቸው ትምርታቸውን ብዙ ሄደው በኋላ ላይ ግን ታሞ ቤት ውስጥ የሚቀሩባቸው ሊኖሩ ይችላሉ። ልክ እንደኔ ማለት እና ግን ያ ሁሉ ሲፈጠር ማማረር የለብንም። አንዱ የመንፈሳዊነት ይሄ ነው። የተቸገሩ ሰዎች የኛም ሰዎች ቢሆኑ የሌላም ሰው ቢሆን ልንረዳ ይገባል። አንዱ መንፈሳዊነት አንዱ ክርስትና ይሄ ነው። በመሬት አይደለም ልናደርገው የእግዚአብሔር ሥራ መሆኑን ማሰብ አለብን። በደስታ ይህ መንፈሳዊነት ነው። ይህ እውነተኛ የጽድቅ ህይወት ነው። በመሬት አይደለም ልናደርገው የሚገባ እግዚአብሔርን የሰጠን። አዎ መሰልቸት ይፈጠራል ግን እግዚአብሔርን ማሰብ አለብን። ያደክማል ቀላል ነገር አይደለም ግን እግዚአብሔርን ስናስብ የምናደርገው ነገር ዋጋ እንዳለው ስናስብ አደለ እንዴ? እንበረታለን እግዚአብሔር ይረዳናል። እግዚአብሔር እንዲረዳን ደግሞ መጸለይ ነው። መሸከም እንድንችል ልባችን እንዲሰፋ ትከሻችን እንዲሰፋ ማገዝ እንድንችል ማገዝ በምንችለው ሁሉ ወገኖቼ በጸሎት ይታገዛል። አደለ እንዴ? በጸሎት ይታገዛል። ሳንቲም ብቻ አይደለም ከሌለው ሰው ብዙ ለሰዎች መድረስ የሚችልበት ብዙ መንገድ አለ። መጎብኘት እነቱ ለመነገር ሰው ስለሌለው አይደለም ብዙ ሰውን ማይረዳው ስለሌለው ሳይሆን አያስቡም ጭራሽ ስለሰው ብዙ ሰው አያስቡም ግድ ብሎት አያስብም። እና ግን እንደምንነተኛ መንፈሳዊነት ያ በመድር ምንኖርበት አላማ ራሱ ይሄ ነው። በቃ ነው ለእግዚአብሔር መኖር አለብኝ ካልን እንዴ ነው የሚኖረው? እና ብዙዎቻችን ግን የምንኖረው እንዴት ነው ቢባል ባለጠጋ ለመሆን የምንሰራው ባለጠጋ ለመሆን ሀብትን ለማግበስበስ በጣም በሚችሉት ለመኖር ከሌሎች ለመብለጥ ለዚህ ነው አላማ አድርገን የምንኖረው። እና ለምሳሌ ወደ ውጪ ሀገር የወጣችሁ ሰዎች ልትኖሩ ትችላላችሁ። ወደ ውጪ የወጣችሁ ለምን አላማ ነው? ከዘላለም አንጻር ላለው ነው ወይ ከእግዚአብሔር አንጻር? አሁን እያወራን ካለ ነው ከእግዚአብሔር አንጻር ነው ወይስ እዚህ ምድር ያለው ህይወት ከብዷችሁ ነው? እሱም በርግጥ እናንተ ነው የምታውቁት። ግን ብዙ ሰው የተሻለ ህይወት ፍለጋ ብልጽግናን ፍለጋ ምቾትን ፍለጋ ነው የሚሰራው። በጣም ብዙ የሚለፋው
ሀገር ሀገር የሚዞረው ይሄ በፍጹም ትክክለኛ ህይወት አይደለም። እነት ነው ትክክለኛ ህይወት ክርስቲያን መኖር ያለበት ለሌሎች የመተኛ መንፈሳዊ ነው ክርስትና። አዎ ኢየሱስ ክርስቶስ አሳይቶናል አይደል? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው። እስከ ሞት ድረስ ነው እኮ አይደል ጌታ የወደደንኛ። ስለዚህ ፍቅር ካለ ደግሞ የክርስቶስ ፍቅር በእኛ ውስጥ ካለ ፍቅራችንን የምንገልጥ ነው ምንሆነው። አዎ ብዙ ሰዎች ይጋጭባቸዋል ስራ ትምህርት እና መንፈሳዊነት። ስለዚህ ለዓለም ህይወት ሲገባቸው እንዴት ለዓለም ህይወት እየሰሩ እየተማሩ እንዴት ለዓለም ህይወት መኖር እንዳለባቸው አያቁ። እንዲያውም ሲሰሩ ሲማሩ በቃ የእግዚአብሔር መንግስት ችላ ብለው እየኖሩ እንዳለን የሚያስቡት። ግን እየተማሩ በትምርታቸው በስራቸው እግዚአብሔርን ማገልገል እንደሚችሉ አያቁ። ግን ተማሪ በትምርቱ እግዚአብሔርን ያገለግላል። ሰራተኛ በስራው እየሰራ ሌሎችን በማገዝ እግዚአብሔርን ያገለግላል። ለዓለም ህይወትም የሚሆንን ነገር ያከማቻል። አዎ ለሰማይ ሀብቱ። አዎ ለሰማይ ሀብቱ ለዘላለም ሀብቱ ያከማቻል። ድል የሰጠን እግዚአብሔር በዚህ ምድር በህይወት እንድንኖር አንድ ቀን በጨመረልን ቁጥር በዛኛው ላለን ያለን ሀብታችንን ለማበልጸግ ብንጠቀምበት በጣም ትርፋማ እንሆናለን። በዚህ ምድር ያለች እኮ ቀደም እንደዘመርኩት ዘመር ያለው መጀመሪያ ላይ እንደውም ዩቲዩብ ቻናሌ ላይ ገብታችሁ በደንብ እንድታዩ መዝሙሮችን ሰሞኑን እግዚአብሔር የሰጠኝ ዝማሬዎች አሉ በጣም በጣም እና ሁለቱም በደንብ እንድትሰሙ ሌሎችን ፕሮግራሞች አሉ ሰናይት እንግዳ ኦፊሻል ብላችሁ እንድትገቡ እና እንድትሰሙ ፈልጋለሁ። እና ምንድነው በዚህ ዓለም ጥቂት ጊዜ ነው የምንኖረው። ሐላፊ ነው ጠፊ ነው ብለናል። ዓለም በክፉ ተይዛለች ክፉ ናት እያልን ነው። ግን ሀብትን ይህን ያለ ማከማቸት ምንሮጥ ከሆነ የዘላለሙን ስናስብ ደግሞ የበለጠ ልንሮጥ ይገባናል ማለት ነው። የበለጠ ልንሰራ ይገባናል ማለት ነው። አስተሳሰባችን ሁሉ ብልጽግናችን፣ መኖራችን፣ መብላታችን፣ መጠጣታችን፣ መሄዳችን፣ መውጣታችን፣ መግባታችን በቃ ትርፋማ እንድንሆን ነቅተን ለዛኛው ሊመጣላለው ለዘላለሙ እንድንኖር ብናመቻቸው ያ ነው የተሻለ የሚሆነው። አዎ ይሄንን በጣም አስተሳሰባችንን ማስተካከል አለብን። ክርስቲያን ታታሪ መሆን አለበት። ታታሪ የሚሆነው ግን በተለየ ዓላማ ነው ከሌሎች በተለየ ዓላማ። ባለጠጋ ለመሆን የምትፈልጉ ሰዎች፣ በዚች ምድር ሀብትን ለማከማቸት የምትፈልጉ ሰዎች፣ በተለየ ምቾትና ድሎት ለመኖር ዓላማ ያላችሁ ሰዎች በጣም ተሳስታችኋል። ይሄ እግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ ግን ስሩ መስራታችሁ፣ ግን የምትሰሩት ሌሎችን ለመርዳት ይሁን። በራስ ደክሞ ራስን ለመመገብ ከራስም አልፎ ሌሎችን ለመርዳት እንጂ በዚች ምድር ለማከማቸት አይሁን። ይህ የእግዚአብሔር ፍቃድ አይደለም። በምድር ላይ ማከማቸት ኃጢአት ነው። ግን እየሰሩ በራስ እጅ እየደከሙ ለሌሎች ማካፈል ጽድቅ ነው። ይህንን በጣም ማወቅ አለብን። እንደገና ደግሞ ቅድምም እንዳልነው የሌሎችን ቁጭ ብሎ መብላት ኃጢአት ነው፣ ስራ ፈትነት። ነገር ግን በራስ እጅ እየደከሙ የራስን እንጀራ መብላት መንፈሳዊነት ነው፣ ጽድቅ ነው። እና ክርስቲያን ግን አሁን እያልን ያለ ነው የራሱ ላይ ብቻ መቆም የለበትም። በቃ ለሌሎች ለተቸገሩት መትረፍ አለበት። ክርስቲያን መሆናችን ምንድን ነው ጥቅሙ? የጌታ መሆናችን እውነት ለመናገር ጥቅሙ ምንድን ነው? እንደዚህ በልዩነት ካልተገለጠን የክርስቲያንነታችን ልዩነቱ አይገባን። ወደዚህ ነገር ካልመጣን በስተቀር የሰማዩ ካልገባን በስተቀር የዘላለሙ ጉዳይ ግድ ካላለን በስተቀር ክርስቲያን ክርስቲያን ቢባል ምን ይጠቅመዋል? ያው መሆን እንጂ ክርስቲያን መባሉ ሲቅርብኝ የሚል ዝማሬ አለኝና ክርስቲያን ሆነን ለመገኘት ደግሞ ክርስቲያናዊ ህይወት ዘላለማዊ ህይወትን እያሰብን ልንመላለስ ይገባል። ሌላው አሴሪ የገቢ ምንጭ የሌላቸው ሙሉ ጊዜ ሰጠው የሚያገለግሉ ጌታን የሚያገለግሉ ለአገልጋዮችም መርዳት ያስፈልጋል። በጣም በጣም እግዚአብሔር እርቶን ከዚህ አንጻር እነሱንም መታገዝ አለባቸው። እንደውም የበለጠ ለእግዚአብሔር ቤተሰቦች ማገዝ በጣም ይላል መጽሐፍ ቅዱስና እንደውም ብዙ ጊዜ ስናይ ገንዘብ እንኳን ምናፈሰው እውነቱን ለመናገር በጣም ብዙ ገንዘብ ማፍሰስ የምንፈልገው ለራሳችን ከምንፈልገው ነገር አንጻር ለምሳሌ
ለራሳችን ለኛ የሚጸልዩልን ከሆነ እንደገና ትንቢት የሚያመጡልን ከሆነ የሆነ የምናቀው ነው በመድራችንም ላይ በሌላውም ዓለም የምናየው በጣም ገንዘብ እናፈሳለን እንደውም አንዳንዴ ላለው ይጨመርለታል ይባላል አይነት ቃል ሳይሆን አይቀርም ላላቸው ነው በጣም በብዛት የሚሰጠው አዎ እና በርግጥ እነሱ ጋር ያው አገልግሎትም ስለደረሰ ያው ብዙ ሰውም ጌታ ስለሚቀበል ብዙ ቅስቀሳ ያለ ስለሚመስል በቃ ዛ እግዚአብሔር ስራ እየተሰራ ነው ብለስ ለምናስብ ለንሰጥ እንችላለን ነገር ግን እነቱን ለመናገር በትክክል ስንሰጥ በትክክል እግዚአብሔር ስራ እየተሰራ ነው ወይ መመዘን አለብን ንጻ ተሰራ በ40 ሚሊዮን በ50 ሚሊዮን ንጻ ተሰራ ማለት እግዚአብሔር ስራ እየተሰራ ነው ማለት አይደለም ብዙ ሰው ጌታ እየተቀበለ ነው ማለት እግዚአብሔር ስራ እየተሰራ ነው ማለት አይደለም እንዴት ነው ጌታ እየተቀበሉት ምን ተነግሯቸው ነው ምን አይተው ነው ከዛስ በኋላ በምን መንገድ ነው እየተመረው ያሉት በትክክል ለናረጋግጥ ይገባናል እኛ ምን ሰጠው ገንዘብኛ ሐላፊነት አለብን እንዴ በጣም ዛፍ ተክለው ካላጠጡት ካልበቀለ ካላደገ የሆነ ማጠሪያ ካልሆነ አስቸጋሪ ነው በመንግስቱ ሲነገር ሰማለው ወደ ልቤ ስለብታረ ድንገት እና ልክ የሰጠነው ነገር ፍሬ ማፍራት መቻል አለበት ይሄንን አስተው ሰው ምድራዊ ነገር ለጠላትም መጠቀሚያ መሆን ይችላል ምድራዊ ነገር ብቻ እየነገሩት ስለምድራዊ ፈውስ ስለምድራዊ ብልጽግና ስለመርገም መሰበር ስለምድራዊ ነገር ብቻ እየነገሩት ወደ ጌታ ሰውን የሚያመጡ ሰዎች በፍጹም ትክክለኛ ወንጌል አገልግሎት አይደሉም ጌታ ኢየሱስ ክርስቶስ እኮ 5000 ሰዎችን መልሷል ምን ሲሆኑ ለምግብ ለሚበላ ነገር ሊከተሉ ሲፈልጉ ለእንጀራ ነው የተከተላቸው ምንድን ነው ያላቸው ለሚጠፋ እንጀራ አትስሩ አላቸው ለማይጠፋ እግዚአብሔር ላተመበት ለዘላለም ለሚኖር እንጀራ ስሩ አላቸው እውነት ነው እና የሰው ልጅ ዘላለም ህይወት ሊሰጣቸው ነው የተላከው አላቸው ስለዚህ ጌታ ኢየሱስ ክርስቶስ እነዛ ሰዎች እንዲመለሱ አደረገ እንዲሰናከሉ አደረገ አልፈለገም እኛ ግን ሰው ምንም አድርገን ምንም ተናግረን ቢከተለን በቃ ያትክለኛ አገልግሎት ይመስለናል ሰው ዳቦ ሰጠነው አምኑ በስማሜ ሰውዬ እግዚአብሔር ሰው ዳቦ ይሰጣል ብሎ ብዙ ሰው ቢከተለን በዛው አገልግሎታችን እንቀጥላለን ዳቦ መማደል እግዚአብሔር ግን ዳቦ የማደል አገልግሎት አልሰጠም ዋው የዘላለም ህይወት እንድንነግራቸው ለዘላለም ህይወት እንድናደርሳቸው ነው የላከን ስለዚህ ዳቦ መማደል ፈውስ በማደል ትንቢት በማደል ምድራዊ ነገሮችን ጥያቄዎችን በመመለስ ቢዚ የሆኑ አገልግሎቶችን በመርዳት ገንዘባችንን ለናባክን አይገባም እነቱን ለመናገር ሊስት ሰው ሊስተካከል ይገባል መንገዱን ሊያስተካክል ይገባል የእግዚአብሔርን ጸጋ አንንቅም ወይ አናጣጥልም የእግዚአብሔርን ጸጋ አቢዩዝ የሚያደርጉ ለማይገባ ነገር ወይ ለራሳቸው ጥቅም ለራሳቸው ክብር የሚጠቀሙ ወይ ደግሞ ለዚች ዓለም ነገር የሰዎችን ችግር ለመፍቻ ብቻ የሚጠቀሙበት ሰዎችን ግን በጣም ነው የምንቃወም ይህ የእግዚአብሔር መንገድ አይደለም የእግዚአብሔር መንገድ ሰዎች በተሰጣቸው ጸጋ ተጠቅመው ሰዎችን ወደ ዘላለም ህይወት ማምጣት ወደ ዘላለም ህይወት በሚያደርሰው መንገድ ላይ መምራት ለዘላለም የሚገባውን አይነት ህይወት እንዲኖሩ ማድረግ ነው ሰዎችን መለወጥ ነው እንጂ ምድራዊ ችግሮቻቸውን ለመፍቻ አይደለም የተሰጠን ጸጋው ማለት ነው ስለዚህ በትክክለኛ ባልሆነ መንገድ ወደ እግዚአብሔር የሚጨመሩ ሰዎች ሁሉ በጣም በኋላ ላይ ዋጋ ያስከፍላል በጣም ልክ አይደለም ትክክለኛ አገልግሎት አይደለም ስለዚህ እነተኛ አገልጋዮች አሉ ለምሳሌ በጣም የቤት ክራይ እንኳን የቸርች እንኳን ቦታ ሊያገኙ እንኳንስና ልጆቻቸውን እንኳን ማስተማር የማይችሉ የሚበሉት የሌላቸው እየተጨነቁ እየተቸገሩ ያሉ ነገር ግን በዛ ሁሉ ዋጋ እየከፈሉ በእግራቸው ይሄዱ በበቅሎ ይሄዱ በፈረስ ወንጌልን በትክክል የሚያደርሱ በጣም በጣም ቤተክርስቲያን የምትሰጣቸው ጥቂት ሳንቲም እንኳን ከምንም ላይ አትደርስም በቤተክርስቲያን የሚከፈላቸው ነው ይችላል እንደነዚህ አይነት ሰዎችን አብረናቸው ልንቆም ልናበረታቸው ወንጌልን ባለን ነገር ሁሉ ልናግዛቸው ይገባል በማንኛውም በምንችለው ሁሉ አብረናቸው ልንቆም ይሄ በጣም አስፈላጊ
እንደሆነ አያለሁ አንደኛ ቆሮንቶስ ላይ ያለ ይሄ ነገር 9 ከ7 እስከ 14 ስለ ደሞዝ አዎ ስለ ደሞዝ ደሞዝ እንደሚገባቸው ለአገልግሎት አንደኛ ቆሮንቶስ ምዕራፍ 9 ሚሰቃዩ ቁጥር 7 እስከ 14 የምንሰጠውን ብናቅ ገላትያ 6 ምዕራፍ 6 እንዲሁ አንደኛ ጢሞቴዎስ ምዕራፍ 6ም ላይ አለ አዎ በርግጥ በቸርችም በኩል ደሞዝ ሊከፈላቸው ይገባል አገልግሎት እና አንዳንዶቹ ደግሞ ቸርችም በጣም ትንሽ ቸርች ውስጥ ከመኖራቸው የተነሳ አገልግሎት የሚሰጣቸውም ደሞዝ ላይበቃቸው ይችላል ደግሞ አንዳንዶቹ ደግሞ ጭራሽ ደሞዝም የሌላቸው ግን በጣም በብዙ ችግር ውስጥ እግዚአብሔርን የሚያገለግሉ ሰዎች አሉ ደምቀው ላይወጡ ይችላሉ ስማቸው ይሄን ያለም ያልታወቀ ሊሆን ይችላል ሚዲያ ላይ ኖራቸው ይችላል ትልቅ አዳራሽ ላይ ኖራቸው ይችላል ግን የሚያገለግሉትም ሰው በጣም ጥቂት ሰው ሊሆን ይችላል በነገራችን ላይ ብዙ ሰው በጣም ብዙ ሰው በትክክለኛ ባልሆነ መንገድ ወደ ክርስትና ከመምጣት ይልቅ በጣም ጥቂት ሰዎችን በትክክለኛ በሆነ መንገድ ወደ እግዚአብሔር መንግስት ማምጣትና በትክክለኛው መንገድ መምራት እሱን እውነተኛ አገልግሎት ምክንያቱም እነዛ ብዙዎቹ ታይዘው ነው የሚጠፉት በጣም እነዚህ ጥቂቶቹ ግን ታይዘው ይድናሉ አሜን ጌታ ኢየሱስ ክርስቶስ እኮ 5000 ሰው አባሮ 12ቱ ብቻ ናቸው አብሮ ይቀሩት እንደውም 12ቱ ውስጥ ምን አለ አንዱ ዲያብሎስ ነው አለ ልትሄዱ ትፈልጋላችሁ ማለት ምክንያቱም እሱ የህይወት እሱ ጋር ወዴት እንሄዳለን ነው ያሉት አንተኮ አንተ ጋር ነው ህይወት ያለ ስለዚህ ካንተ ወዴት እንሄዳለን የህይወት ቃል አለ አንተ ጋር ህይወት ሃሌሉያ ለዘላለም የሚሆን ህይወት እነት ነው ቃል አለ ካንተ ወዴት ነው እንሄዳለን 12ቱን ማገዝ እንዴት መልካም መሰላችሁ እንዴት ድንቅ ነው እስኪ እንደው እንንቃና አስተውሎ ገኖቼ ከዘላለም አንጻር ከእግዚአብሔር አሳብ አንጻር ይሄንን እንመልከት አገልጋዮችን ማገዝ አለብን ካገልጋዮች ጎን መሆን አለብን እነተኞቹን አይተን በአጋጣሚ ሊሆን ይችላል ልንሰማ እንችላለን እግዚአብሔር ነገር በጣም በትጋት የሚሰሩ በጣም በጣም ለእግዚአብሔር ነገር ግድ የሚላቸው የመንፈስም ምስክርነት እና ግን በብዙ ችግር ውስጥ የሚያልፉ እና ስለነሱ ልንሰማ እንችላለን ልናየም እንችላለን ምናልባት በትናንሽ ከተማዎች ውስጥ ሊሆኑ ይችላሉ ያሉት በገጠርም ሊሆኑ ይችላሉ እና የእግዚአብሔርን ስራ የሚሰራ ሰው ይታወቃል እና እንደዚህ አይነት ሰዎችን ፈልጋችሁም ቢሆን ብዙ ሰዎች የሚረዷቸውን ሰዎች አትርዱ እነቱን ለመናገር ማለት ነው እንደው ባካችሁ ሰርች አርጋችሁ በጣም ሰዎችን ትክክለኛ ሰዎችን እርዱ እና አንዳንድም ሰዎች ደግሞ በጣም ብዙ ዘመናቸውን አገልግለው በርድናቸው ዘመን የተጣሉ ሰዎች አሉ ቸርችም ማትረዳቸው የት እንደወደቁ እንኳን የማይታወቁ እኔ አቃለሁ አሁን ባለፈው ጊዜ እንደውም ዩቲዩብ ቻናሌ ላይ አለ 40 አመት ሙሉ ጌታን አገልግሎ አሁን ለስንት አመት ብዙ አመት ነው የአልጋ ቁራኛ ሆኖ ቸርች አታግዘው በቃ በጣም ነው የሚያሳዝነው በታዩት ወንጌላዊ ዘገየ በጣም ልብ የሚነካ ነው በጣም ገጠር ለገጠር ሲንከራተት ኖሮ ቤት ውስጥ ያልጋ ቆራኛ ሆኖ ቁጭ ያለ ልጆች አሉት ትዳር አለው በቤት ክራይ ነው የሚኖር ቤት እንኳን የለውም እና እንዲህ አይነቶችም አሉ በስደትም ያሉ ስለ ጌታ እኔ አቃለሁ ይሄንን ቀምሻለሁ በደንብ ይሄ ነገር በጣም ወገኖችም አሉ ወገኖችም አይገባም አንዳንዴ እንደ እግዚአብሔር ሰው ካላገዝን በስተቀር 8 አመት ነው የተራብኩት እኔ አቃለሁ 8 አመት በጣም ብዙ ሰዎች እኮ ብዙ ማድረግ ይችላሉ እግዚአብሔር ኦፖርቹኒቲ ነው የሚሰጠን እድል ነው የሚሰጠን እና ዓለምን ያው እግዚአብሔር አስነቀውኛ ድሮ መሰራቸው ስራዎች በሙሉ ኃጢያት ስለነበሩ በክራሬ ዘፋኝ ነኝ ከተፋሰራለሁ ሌሎች ደግሞ የማይጠቅሙ በጣም እግዚአብሔር የማይከብርባቸው ነው መሰራ ስለዚህ ከነዛ ወጥቼ ሌላ ነገር የለኝም ሌላ መስራት አልችልም በእውነት ለመናገር ሰው ቤት እንኳን ለመግባት ፈልጌ ነበር ግን ሰዎች እንዴ አንቺ ልትሰሪ ነው ብለው አይቀጥሩኝም በእውነት ነው ምላችሁ እና በእግዚአብሔር ፊት አይደል ምን እንነጋገረው ስለዚህ ይሄንን በደንብ ነው ምነግራችሁና ለመቀጠር ፈልጌ እንኳን አይቀጥሩኝም ነበር ምሰራም አይመስላቸውም ግን ሰራ ነበር ቢቀጥሩኝ ምክንያቱም መብላት ፈልጋለሁ ጌታ ገብቶኛል ለጌታ ክብር መኖር ፈልጋለሁ ግን በጣም ነው የተጨነቁት የተራ እንደነዚህ አይነቶችንም መርዳት ማገዝ
በጣም ጥሩ ነው ብያስባለሁ እየቻሉ ማለት ነው እና ሌሎቹ ደግሞ ቀደም ያነሳናቸው በሙሉ ስለ ጻውላጅ አሳዳጊ ያላቸው ልጆች ተጠለው ያሉ በየመንገዱ ያሉ እንደገና ደግሞ መበለቶችን ብለና አረጋውያንን ብለናል መምተኞችን ብለናል እነዚህ እንደው በግል እንኳን አግኝታችሁ ምትረዱት ሰው አይኖር እንዴት መርዳት እንዳለባችሁ ባታቁ ድርጅቶች አሉ እና በጣም አሁን እንደ መቄዶንያ ያሉ አረጋውያንን የሚረዱን ጌርጌሶን ሚባል አምሮ ችግር ያለባቸው ሰዎችን ከሜዳ ላይ የለቀሙ የሚረዱ በጣም የተባረኩ ሰዎች እንደገና ጻናትን የሚያሳድጉ ጻናትን እየሰበሰቡ የሚያሳድጉ በጣም የተባረኩ ሰዎች አሉ። ምናልባት ክርስቲያንም ላይሆኑ ይችላል እና በዚህ ስራቸው መንግስት ሰማያትን ይወርሳሉ ማለት ሳይሆን በራሱ ጽድቅ እግዚአብሔር መንግስት የሚወርስ የዘላለም ህይወት የሚያገኝ አይደል? ግን እግዚአብሔር ሁሌ መልካም የሚሰሩ ሰዎችን ይወዳል። አስባቸዋል፣ እድልም ይሰጣቸዋል። እና ከነሱም ጎን ልንቆም ይገባናል። አሁን ገንዘቡ ጥቂት መሆን መብዛቱ ምናምን አይደለም። አንደኛ ለምን እንደምንኖር ማወቅ አለብን። ለዚህ ዓላማ እየኖር እንደሆነ ማወቅ አለብን። ለምቾት አይደለም በዚህ ምድር ያለነው። ባለጠጎች ለመሆን አይደለም በዚህ ምድር ያለነው። ለምን እንደምንሰራ ማወቅ አለብን። ብር የምናገኘው ለምን እንደሆነ ማወቅ አለብን። ያንን ስናውቅ መርዳት እንዳለብን እናውቃለን። ከዛ ደግሞ ማንን መርዳት እንዳለብን እናውቃለን። እና አጣርተን እና በርግጥ አሉ አጭበርባሪዎችም አሉ። በተቸገሩ ሰዎች ስም ገዘ የሰውን ገዘብ እየሰበሰቡ የሚበለጽጉበት በደሃ ስም በችግረኞች ስም በጣም ክፉ ስራ የሚሰሩ ሰዎች አሉ። ግን ደግሞ እነተኞችም አሉ የተመሰከረላቸው። ከነሱ ጎን ልንቆም ይገባል። ጥቂት ነው ብዙ ነው ሳንል በአቅማችን እግዚአብሔር ልብን ነው የሚያወኛ። አሁን ሰውን አይደለም ሰውን ለማስደሰት አይደለም እግዚአብሔርን ለማስደሰትና በዚህች ምድር የሰጠንን ስራ ለመስራት ነው። በቃ ታታሪዎችን መጠቀምበት በቃ ድሉን መጠቀም አለብን። ለዘላለም ሀብታችን ርስታችን ለዛ ማካበት አለብን። ይሄ ሁሉ እኮ በጣም የሚገርም ነገር ነው። በጣም እና ማወቅ አለብን የቱ ጋር ማከማቸት እንዳለብን። እዚህ ምድራዊ ሆነን በምድር ልንቀር የምድር ነገር ስናገበሰብስ የማይሞላ ለምድር ጥያቄ ዘመናችንን ስንጸልይ ዛሬ ቤት ነገ መኪና ከነገ ወዲያ የሆነ ነገር ስንል አንድም ነገር ለዘላለም ሳንሰራ ወይ ጌታ ይመጣል ወይ እኛ እንሄዳለን መሃል ላይ እንሄዳለን። በዚህ መካከል እንኳንስ ሽልማት ልናገኝ በዛ ወነት ሲናገር ነፓስተር ፓርክ ዮአንዮና ሆን ሲያወራ ይሄን በቃ በዛ ያለ ሽልማት መሆን በጅግጅግ ይከብዳል። ሰሞኑን እንደውም ስለ ሽልማት ጌታ ቢፈቅድ ወደፊት በጣም እናወራበት ነውና ስለዚህ ያለ ሽልማት መሆን እንኳን ሽልማት ስለመዳናችንም በጣም አስፈሪ ነው። በዚህ ባለንበት ሁኔታ ትምርቶቻችን ሁሉ የተመሰረቱት ከምድር የተነሳ ነበር። ባጸጋ ለመሆን ይፈልጋል። ጌታ ኢየሱስ ክርስቶስ ግን ምንድነው ያለው? ባለጠጋ ወደ እግዚአብሔር መንግስት ከመግባት ይልቅ ገመል በመርፌ ቀዳዳ ብትሾልክ ይቀላላል። እውነቱን ለመናገር ባለጠጋ ለመሆን የሚፈልግ ሰው ባለጠጋ መሆን ማለት ነው ገንዘብን በገንዘብ ላይ ገንዘብን እያከማቹ ቁጥር እያበዙ መኖር ነው። ሌላ ምንም ማለት እኮ አይደለም። እና በዛ ብር ደግሞ በመጮት በረተርላ መኖር ነው። እንደዚህ ለመኖር የሚፈልጉ ስግብግብ ይሆኑ ሌሎች ምንም ግድ የሌላቸው ለምድራዊ ደስታቸውና ምቾታቸው ብቻ የሚያስቡ ሰዎች በምንም ተአምር እግዚአብሔር መንግስት አይወርሱም። ብዙ ክርስቲያን ግን ሌላው ቀርቶ ጸሎቱ እንኳን ሳያፍር በእግዚአብሔር ፊት ይጸልያል። ምን ብሎ አሁን እኛ ስለ ጸሎት ነው እንግዲህ ያወራን ያለን ትክክለኛ ጸሎት ምን አይነት ጸሎት ነው ብለ ምን ብሎ ይጸልያል? እግዚአብሔር ሆይ እኔ አንተ ልጅ ነኝ በቃ ደሃ ሆኜ ጎስቋላ ሆኜ መኖር አይገባኝምና እባክህን በረከትን እንትን በኔ ላይ ክፈት እንደዚህ አድርጋ በልጽገኝ። ደግሞ በጣም የሚገርመው አንድ ነገር እንደው በጣም ልናወራው የሚገባ አንዳንድ አገልግሎቶችም ስተት የሆነ ነገርም አለ። ትበለጽጋለህ በሚል የምድራዊ ነገርን የሚያበረታታ ከምድር ጋር የሚያጣብቅ ሰዎች ገንዘብ እንዲወድ በማወጅ አይደል? በቃ በማወጅ ይሄ ቤት የኔ ነው በል ይሄ መኪና የኔ ነው በል ይሄ ነገር የኔ ነው በል በሚል
በጣም የሚያሰይፍ የኔ በሚል በቃ ከዘላለም አንጻር አይደለም፣ ከዘላለም ህይወት አንጻር ለሌሎች ከማካፈል አንጻር አይደለም፣ ግን ከምድር ጋር የሚያጣብቅ የኔ ነው በል። እነሱ በልጽገዋል፣ እነሱ ናቸው የበለጠ ብር እያገኙ ያሉት። ሌላ ሰጣለሁ በል የለም፣ ለሌላ ሰጣለሁ በል የሚል ቢሉ ይሄ ትክክለኛ መጽሐፍ ቅዱሳዊ ነው ማለት እንችላለን። ለሌላው አካፍላለሁ በል ይሄም ቢል በቃ እጃችን እናስተን በቃ እንሰጣለን። ትክክለኛ የእግዚአብሔር ሐሳብ ስለሆነ ለሌላው ተርፋለሁ በል፣ ለራሴ ደክሜ እበላለሁ በል፣ ስራን የሚያበረታታ በእጆቼ ደግሜ ሌሎችንም እረዳለሁ በል የሚል እንኳን ቢሆን የእግዚአብሔር ቃል ስለሚደግፈን ትክክለኛ ነው ብለን እንቀበለዋለን። ግን በጣም በብልጽግና የሚታወቁ ዛሬ በቅንጦት መኪና በሚገርም ሁኔታ እኛ ምቀኞች አይደለንም፣ ችግር የለብንም። ክብር ለጌታ ይሁን። የተሻለ ክብር ግን አይተናል። ኢየሱስ ጌታ ነው። ዛሬ ከዚህ ከምንሰበስበው የቅንጦት መኪና ይልቅ ከእግዚአብሔር ሕዝብ ጋር መራብን መረጠ ነው የሚለው የእግዚአብሔር ቃል ሲናገር ሙሴ ከእግዚአብሔር ሕዝብ ጋር አይደለ እንደ እግዚአብሔር። ስለዚህ የእግዚአብሔር ነገር የገባው ሰው ከቅንጦት መኪና ይበልጥበታል፣ ያኝ በዚህ በምድር ከሚያገኘው አይደል እንዴ? ከቅንጦት ቤት መኪናውን ሸጦ ለድሃ ይሰጣል። የእግዚአብሔር ነገር የገባው ሰው ያው ሸጦ ለበቃ ለሌላው ይተርፋል። እሱ እኮ መኪና እየነዳ ግን አስፋልት ላይ ስንት የሚራባ አለ። እውነቱ ግን አሁን እኛ እዛ ውስጥ ገብተን በእርግጥ በሰው ህይወት ላይ እንደዚህ አርግ እንደዚህ አታርግ ለማሳየት ለማሳየት ነው፣ ግን ትክክለኛ መንገድ አይደለም። ያኛው መንገድ እውነተኛው መንገድ ለሌሎች የመኖር መንገድ ነው፣ ሌሎች የማካፈል መንገድ ነው። ይህንን እንደ ልዩ ትምህርት አይደለም እኛ እያስተማርን ያለን፣ በቃ ትክክለኛው ኖርማል የክርስትና ላይፍ ነው። በቃ ብቸኛው መንገዱ ይሄ ነው፣ የክርስትና መንገዱ እንጂ እኛ በጣም የተለየ ጽድቅ አምጥተን አይደለም። የክርስትና መንገድ ይሄ ነው፣ ከዚህ ውጭ የለውም። እና ከዚህ የተለየ መንገድ የሚሄድ ሰው ተሳስተዋል እና ሊመለስ ይገባዋል። እና ስለ ስራ ነው እያወራን ያለ ነው። ክርስቲያን ታታሪ መሆን አለበት። ታታሪ የሚሆነው ሰራተኛ የሚሆነው ግን አንድም ራሱን ችሎ ለመኖር፣ ሁለተኛ ደግሞ በዚህች ምድር ለመበልጸግና የማይጠቅም ተድላና ምቾት ለማግኘት ሳይሆን ለሌሎች ለተቸገሩት ለመኖር ነው። ይህ ግዴታ ግድ የሆነ የክርስትና ህይወት ነው። ይህንን ማወቅ በጣም አስፈላጊ እና በዚህ መንገድ ነው ሚዛን የሚሆነው። ይረዳል ታታሪነትና ሰራተኝነትና ዘለዓለም ህይወት መኖር በዚህ መንገድ አንድ ይሆናሉ። በዚህ መንገድ ህይወታችንን ለእግዚአብሔር እናደርገዋለን እንጂ ቁጭ ብለን ሰነፎች አንሆንም። እና ስለ ጸሎት ስናስብ ቅድም ጀምሬው ነበር፣ ቁጭ ብሎ እግዚአብሔር ሆይ እኔ ድሆችን መርዳት እፈልጋለሁ። እንዲያው ከዚህ በፊት ይሄ እንደውም የተሻለ ጸሎት ነው፣ ግን ለራሱ ምቾት። ይሄኛው ለሌሎች ለመርዳት ነው የሚጸልየው፣ የተሻለ ነው። ግን ኤክስ ነው እሱ፣ ግን የተሻለ ስህተት ነው እንለዋለን። የተሻለ ስህተት ነው። አዎ፣ ግን ለራሱ ደግሞ ጌታ ሆይ እኔ አንተ ልጅ ነኝ፣ ጌታ ኢየሱስ እኔ ባለጠጋ እንደሆን ስለ እኔ ደህይቷል፣ እኔ ድሃ መሆን አይገባኝም። ስለዚህ ወይ በለጸጋለሁ ብሎ ያው የተሻለ እምነት የሚባለው ማወጅ ነው ቢያውጅ፣ ወይ ደግሞ እምነት የሌለው ለማወጅ እንደው እምነቱ ያልፈቀደለት ደግሞ ቢጸልይ፣ ትክክለኛ ጸሎት አይደለም። ለመበልጸግ መጸለይ፣ ለምድራዊ ምቾትና ተርላ መጸለይ ትክክለኛ ጸሎት አይደለም፣ ስጋዊ ጸሎት ነው። አንዳንዱ ደግሞ ጌታ ሆይ ስጠኝና እኔም ልስጥ ይላል። ሁለተኞቹ ደግሞ የተሻሉት እነሱ ናቸው። ስጠኝና እኔ ልስጥ፣ እግዚአብሔር አበልጽገኝና መጸለይ ይሻል ነበር። ሚሊዮነር ቢሊዮነር አድርገኝና በቃ ትችላለህ አንተ መቼ ሚራክል ምን የሚባል አለ? ግን ከልብ ያልሆነ እግዚአብሔር ግን ልብን ነው የሚያየው። እግዚአብሔር አንሸውደውም። ሰውን ልናታልል እንችላለን። ስለ ጸሎት ከሆነ በጸሎት ከሆነ የምንረዳቸውን ሰዎች ስም ዝርዝር ይዘን ለምን በእኛ በኩል ይልካል እግዚአብሔር? በቀጥታ ለእነሱ እንዲሰጥ ለምን አንጸልይ? በጸሎት ከሆነ እግዚአብሔር ለእንትና ስጥ ለእንትና ስጥ ለእንትና ስጥ ማለት አይቻልም? ለምን በእኔ በኩል እንዲሆን ፈለገ? ይህ ማጭበርበር ነው። ሌሎችን በመርዳት ስም ከእግዚአብሔር ገንዘብ ለመቀበል ይህ እንደዚህ አይነት ነገር አይሰራም። በጸሎት ከሆነ ሌሎች እግዚአብሔር እንዲሰጥ መጸለይ፣ ለመርዳት ከሆነ ግን ከእግዚአብሔር ተቀብለን አይደለም እንረዳው፣ በእጆቻችን እየሰራን ለፍተን ነው። እኛ ከነ ጳውሎስ አንበልጥም።
በቀጣይ ስለነ ጳውሎስ የምሳሌ ስለሚሆን ይወጡ እንመለከታለን እንዴት ሲኖር እንደነበር እና በራሳችን እጆች ገዘቡ መብዛቱ ማነሱ አይደለም ጥቂትም ቢሆን ብዙ ሰው እኮ ከጁ የሚሰጠው ይያለው ነው ያንን መስጠት ከብዶት ግን ብዙ ብር የሚጠይቀው ብዙ ቢኖረኝ እኮ ሰጣለሁ እያለ ማለት እግዚአብሔር ግን ብዙ መሆኑ ጥቂት መሆኑ አይደለም የሚያው ልባችንን የሚያው ከጥቂቱ ስንዘጥ ደግሞ እግዚአብሔር ይባርከናል በብዙ ይሸማል እኮ በብዙ በጥቂቱ ይታመናል አይደል በጣም እግዚአብሔር እኮ ብዙ ከሰጡት ከነዛ ባለጠጎች ይልቅ የመበለቲቷን ጥቂት ይስጥታ ነው እጅግ ያደነቀው እነዛ ከትርፋቸው ሰጡ እሷ ግን ህይወቷ ኑሯን ሙሉ ሰጠች አለ ጌታ ኢየሱስ ክርስቶስ ልብን የሚያው ስለዚህ መርዳት የማይችል ሰው የለም እነቱን ለምንና ሰው መርዳት የማይችል ሰው የለም እና አንዳንዶች እንደው ምን ይላሉ ሰው ለመርዳት ሰው መሆን በቂ ነው ይላሉ ጴንጤዎች አይመስሉኝ እና ምክንያቱም ጴንጤ በዚህ ዘመን ብዙ እየተበላሸ ነው እነቱን ለምንናገር በተለይ አዲስ የእምነት እንቅስቃሴ የሚባሉ ሰዎች ሁሉ ነገር ለራሳቸው ስለራሳቸው ብቻ እንጂ ሌላ ማሰብ የሚባል ነገር የለም በትምርቶቻቸው ውስጥ በቃላቸው ውስጥ ስለዚህ እኛ ጋር ለነነቃ ይገባና መንገዳችን አላማችን ህይወታችንን ሁሉ ልንቀይር ይገባናል ጸሎታችንም ሊቀየር ይገባል ትክክለኛ ጸሎት እንዴት አይነት ጸሎት ነው መጀመሪያ በቀደሚያ ለሥራ መነሳት አለብን ለመስራት መነሳት አለብን ሰርተን ራሳችንን ለመመገብ ሌሎችንም ደግሞ ለመርዳት የሌላቸው ለመርዳት መነሳት አለብን ከዛን እንጸልያለን ምን ብለን እንጸልያለን እግዚአብሔር አምላክ ሆይ ሌሎችን አግዝ ዘንድ የተቸገሩትን አበላ ዘንድ የተራቆቱትን አለብስ ዘንድ ስራዬን ባርክልኝ አምሮዬን ባርክልኝ ብለን እግዚአብሔር የለም እንደዚህ ያለም ይሄ ትክክለኛ መንገድ ትክክለኛ ነገር አለ ምናምን ይሄ ስህተት ነው እግዚአብሔር ብርን ዶላርን ተቀለሎ ፓውንድን ተቀለሎ ከሰማይ አያወርድ የጆቻችንን ስራ ግን ይባርካል ወነት ነው እግዚአብሔር በጣም ትክክለኛ ጸሎት ነው ትክክለኛ እርዳታ በጆቻችን ደክመን ሰርተን ሌሎችን ስረዳ በጥቂትም በብዙም ሊሆን ይችላል አንዳንዱ እግዚአብሔር ከፍቶለት መንገድን ሁሉ ከፍቶለት በጣም ብዙ ቢዝነስ ሊኖር ይችላል ስለዚህ እሱ እጁ በጣም የተዘረጋ ነው በብዙ ሰዎች መርዳት ይችላል አንዱ ደግሞ ጥቂት ነው ያለው ግን በጥቂቱ ሰዎች መርዳት በጥቂቱ ደግሞ ሲጀምር በብዙ ሌሎችን መርዳበት መንገድ እግዚአብሔር ይከፍትልናል እንዳልኳችሁ አምሮን ይከፍታል እግዚአብሔር ብዙ የሥራ ጥበብ ይሰጠናል ዕውቀት ይሰጠናል መንገዶችን ይከፍትልናል አሜን መሰናክሎችን ሁሉ ያስወግድልናል ስራችን ይባርክልናል እና እግዚአብሔር ልባችንን ስለሚያቅ አላማችንን ስለሚያቅ ሌሎችን ለመርዳት ከልብ እንደምንፈልግ ስለሚያቅ የምንሰጠውን ነገር አብዝቶ ይሰጠናል እግዚአብሔር ምን ይላል መጽሐፍ ቅዱስ ለዘሪው ዘርን ለበላተኛ ደግሞ ምግብን ይሰጣል ይላል ስለዚህ በእንደዚህ አይነት አላማ ተነስተን መጀመር አለብን ከጥቂቱ አንድ ብር እኮ በጣም ብዙ የነበሰ ሰው አለ የኔ ስጦታ ምን ይጠቅማል ብለን እናስብ እንችላለን መንገድ ላይ የሚቆም አንድ ብር የሚጠቅመው ሰው አለ 100 ብር የሚጠቅመው ሰው አለ እና አንዳንድ እናቶች እኮ 100 ብር ለነሱ በጣም ትልቅ ስጦታ ነው ልጆች የሚያሳድጉ እኔ ለኛስ ምን ያህል ትልቅ ደስታ ነው ብንሰጣቸው ምናልባት መንገድ ላይ ነው ልናገኛቸው እንችላለን ጉሮቤቶቻችን ሊሆኑ ይችላሉ ዘመዶቻችን ሊሆኑ ይችላሉ ከኛ ዙሪያ እንውጣ እስኪንድ ከኛ ጸሎቱም ከራሳችን ዙሪያ ነው አብዛኝ አይደል እውነት ነው ከራሳችን ዙሪያ የናርግልኝ ከምድር አንጻር ከራሳችን ዙሪያ እንውጣ እስኪ ስንጸልይ አይደል እንዴ ስንበላ ስንጠጣም በተለይ አሁን በዚህ ሰዓት ደግሞ ወነቴን ነው በጣም በመድራችን ላይ ብዙ ሰዎች የሳ ነገር በጣም ችግር ላይ የጣለን ጊዜ ነው ከኮሮና ቫይረስ ጋር ተያይዞና ብዙዎችን ምናግዝበት ኦፖርቹኒቲ እግዚአብሔር ሰጥቶናልና በጣም ከትርፋችን ሳይሆን ካለን ነገር በንቆርስ እግዚአብሔር ደግሞ ይቆርሳል
እንዴት እንግዲህ እግዚአብሔር መንገድ አለ ገንዘብ እኮ ለብዙ ነገር እናጣፋለን እኛ ግን አላማችን ልባችን ልክ ስላልሆነ ነው እንጂ ገንዘብ በጣም እናጣፋለን ለብዙ ነገር ይጣፋል ነገ እነተኞች ለእግዚአብሔር መንግስት መኖር ፈልጋለሁ ለዓለም ህይወት መኖር ፈልጋለሁ ብንል ግን በጣም ብዙ ምን ሰራው ስራ አለ በጣም ብዙ ክርስቲያን እንደ ክርስቲያን እጅግ ባለ ብዙ ስራ የለም ነገር ግን ከተሳሳተ አስተሳሰብና ትምህርት የተነሳ ክርስቲያን ስራ ፈጥቶ ነው እንደው ማይገባውን ስራ ይሰራል ማይገባውን ስራ ይሰራል የማይጠቅሙ የሚጠፋ ነገር ይሰራል እኛ ግን በጣም ብዙ ስራ እንደውም ቆናው ሌሎች እኮ ከኛ ተሽለዋል እነቱ ለምን ነገር በመልካም ስራ እና ለምን እንደዚህ ሆነ መመለስ ብለን አምሮአችን መመለስ አለበት ዳይነት ትምርት አይፈልግም በዚህ ዘመን እንዲህ አይነት ውይይት እንዲህ አይነት ንግግር ከዘላለም አንጻርና የሚባለው ነገር ሰሚ የለውም በብዙ እርግጠኛ ነኝ አሁን እንዲህ ሆነላል ተሻገራለት ተጠረምሳል ትጥሳል በቃ እንደዚህ ምናምን አይነት ነገር ቢሆን በጣም ብዙ ሺ የሚከተሏቸው ሰዎች አይቻሉ ግን ጥቂትም ቢሆን ጥቂቱን ሰው ቀድመን እንዳወራ ነው ማለት ነው ከመንጋ ከመድራው ያድርገን ከምንጨርሰው በመድር ላይ ከመናስቀረው ጥቂት ሰዎችን እንኳን ይዘን አብረን ገባለን ብለን በማሰብ ነው ይሄን ፕሮግራም መናገረግለው እነት ለመናገር ማለት ነው እንጂ ይሄ የሚነገር የሚደፈር አይነት ንግግር ትምህርትም የእግዚአብሔር ቃል በዚህ ይሄ የተጣለ የተረሳ እንደውም በዚህ ዘመን የማይሰበክ እንዴት ይሄም አለ እንዴ ሊሉ ይችላሉ አንዳንዶች እርግጠኛ ነኝና ትግስቱ ብዙ ሰዎች ትግስቱ ራሱ ይላቸው እንደዚህ አይነት ነገር ለመስማት አው ትግስት ይላል ከዛ ይልቁ ሁሉ ይበቃ እንደጸደቁ ብትነግሯቸው እንደ ዳኑ እንድትነግሯቸው ለነሱ የተደረገውን ብቻ ብታወሩላቸው ይሄ ማለት እንግዲህ የመጀመሪያው በጣም የመጀመሪያው ሃ የክርስትና ሃ ማለት እንግዲህ ስለዚህ ሁሉ ሃው ብቻ መማር የሚፈልጉ ማደግ የማይፈልጉ እግዚአብሔር የሚፈልገው አይነት ህይወት መምጣት የማይፈልግ ሆኗል ስለዚህ በይ በጣም በቃ በተለየ አሁንማ አውቀናል በሚሉ በጣም የተለየ መገለጣለን የሚሉት ክርስቶስ ለኛ ያደረገው ብቻ በማውራት ተጠምዷል እና ደግሞ በጣም በሚያሳዝን ነገር ሁኔታ አብዛኛው ነገር ከመድራዊ ፍላጎቶቻችን አንጻር ነው የሚተረጉሙ የሚያነሳሱ ከፈውስ ከብልጽግና ከምናምን ከጠርመሳ እንዳልሽው ከምናምን ከክርስቶስታ ራስ ከመሆን ከእንደዚህ አይነት ነገር አንጻር ነው ክርስቶስን ስራ የሚተረጉሙት እስኪ ነውጣ በእግዚአብሔር ቃል መሰረት سنመላለስ እኮ የእግዚአብሔር ቃል ራሱ ፈውስ አለው ቀንበርን ይሰብራል ነፃ ያወጣል እንደ ፈቃዱ በመመላለሳችን ምንድነው የሚያጎድልብን ከዘላለም አንጻር የዘላለምን ህይወት እንድንወርስም ትክክለኛው ስርነቀሉ ፈውስ ያ ነው ከዘላለም የዘላለምን ህይወት ማግኘት ነው ስለዚህ ከዚህ ወጥን ወነቴ ነው ተጠረምሳለ ተይዳለ ተሻገራለ ተብሎ እዚሁ እንደገና ወርዶ ቁልቁል ይወረደ ማአት ነው ያቃለው እና አንድም አልጠረመሱ እኔ ያቃለው በጣም አንድም አልተነጠቁም አልጠረመሱ ስለዚህ እስኪ አሁን ወደ እግዚአብሔር ሐሳብ እንምጣና ወደ እግዚአብሔር ትክክለኛው ዓላማ እንምጣና እስኪ ሳንፈወስ ስንቀርና ይዋል እንዴ እግዚአብሔር እኮ እንደቃሉ ነው መጠየቅ ያለበት ከቃሉ ጭምር ራሳችን ቃል ፈጥረን ወነተኛ በረከት የሚገኘው እግዚአብሔር ለሚሰጥ ነው ሰጥ ይሰጣል አይደል ያለው አዎ ለሚሰጥ ይሰጣል ግን እግዚአብሔር ለሚሰጥ የሚሰጠው እንዲያከማቸው አይደል አብልጦ እንዲሰጥ ነው ስላመነው ነው የሚሰጠው አዎ ይሄ ሰውዬ ስለሚሰጥ በደንብ ቢሰጠው በደንብ ይሰጣል ብሎ ነው ምክንያቱም እግዚአብሔር በእኛ በኩል ችግረኞችን ሊረዳ ነው የሚፈልገው እኛም አድርጎ የዚህችን ዓለም ነገር እንድናግበሰብስ አይደለም ይጠራን ጥለነው ምን ይደውናል እግዚአብሔር ግን እኛን እንደ አሸንዳ ነው የሚጠቀምብን በረከቱን ያፈሳል እኛ ደግሞ ለሌሎች እንሰጣለን አይ እኔ አልሰጠም ለምን ሰው እንዴት ይሰጣል ይሄ ስለማይሰጥ አልሰጠም ይላል ነው ምናልባት በተለያየ መንገድ በንጹህ ባን ሆነ እግዚአብሔር አሳባን ሆነ መንገድ ሊሰበስብ ይችላል አዎ ሰብስቦ ይሄው እግዚአብሔር አብለጸገ ይል ይችላል ግን ከየት ነው የመጣው እግዚአብሔር ሰጥቶት ነው
በእውነት ይሄንን ቼክ ማድረግ እኮ ያስፈልጋል። አሁን ስለ ብልጽግና ያስተማረ ከህዝብ ላይ እየሰበሰበ ባለጠጋ ሆኖ የሆኔ ብልጽግና ስለማምን በለጸኩ ቢል ይሄንን እኔ አላምን። ይሄ ማንም እንዴ እንደን ሙሰኛውንም እኮ ያበለጸገው እግዚአብሔር ነው ማለት ካሉን ነው ማምነው ምናምነው አይደል? ስንት ዘርፈው ባለጠጋ ሆኖ እንትን እግዚአብሔር ነው ያበለጸገው። ሙሰኛው ሁሉ እየሰበሰበ እኮ ነው እንዴ በጣም ይሄ ሁሉ ብልጽግና ከነሱቦ በብልጽግናው ጌል አምኑ ነው እንዴ ብለጸጉት አውጀው ነው ምንም እኮ ያዋጅ ምንም ማያስፈልግ ማጭበርብሮ ለመብልጽግ እውነት ነው። እንደውም ሌባ ይናገር ሌባ ጸጥ ብሎ ነው የሚበለጽገው። እነዚህ ግን ሲያታልሉ ነው ድንገት ነው እና ዛሬ መቼስ ትልቅ ነገር ነው የጳውሎስን እንናገርና ተጸሎት ጥሩ ነው እና የጳውሎስ ምሳሌ በጣም ይገርም። ይሄን ስናደርግ ደግሞ ከዚህ አንጻር እነ ጳውሎስ የሚናገር ጳውሎስ ራሱ የሚናገረው ነገር አለ። እነዚህን መርዳት ያለብን አገልጋዮች በትክክል መርዳት አለብን። ከጎናቸው ልንቆም ልንደግፋቸው ይገባል። እንደዚህ የሚያገለግሉትን ማለት ነው። ይሄንን ደግሞ በፈቃዳቸው ደግሞ እንደ ጳውሎስ ከቤተ ክርስቲያን አይፈልጓል። አዎ ይሄኛው ደግሞ በጣም ለየት ያለ ህይወት ነው። የግዴታ ህይወት አይደለም። የግዴታ አይደለም። ከክርስቲያን አገልጋይ ደሞዙ እንዲሰጠው ከቤተ ክርስቲያን ይሄ የጌታ ትእዛዝ ነው። የጌታ ትእዛዝ ነው። ደሞዝ ይገባዋል። ነገር ግን እነ ጳውሎስ የኖሩት ህይወት ግን በጣም የሚገርም ነው። ጳውሎስ ደሞዙን ከቤተ ክርስቲያን ሳይቀበል በራሱ እጆች እየሰራ ነው ያገለገለው። እና ጳውሎስ በጣም ይገርማል። አንደኛ ቆሮንቶስ ምዕራፍ 9ን ባነብላችሁ በጣም ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 9 ድምጽ አይሰማም ይያሉ ነው ዛሬ ድምጻችን እንሷል መሰለኝ። ምዕራፍ 9 ከቁጥር 7 ከቁጥር 3 ጀምሮ ላንብብ። ለሚመረምሩኝ የምሰጠው መልስ ነው። ለመሆኑ የመብላትና የመጠጣት መብት የለንም? እንደ ሌሎቹ ሐዋርያት እንደ ጌታ ወንድሞችና እንደ ኬፋ ሁሉ እኛስ አማኝ ሚስት ይዘን የመዞር መብት የለንም? ወይስ ጥረን ግረን መኖር ያለብን እኔና በርናባስ ብቻ ነን? ለመሆኑ በገዛው ገንዘቡ ወታደርነት የሚያገለግል ማን ነው? ወይን ተክሎ ፍሬውን የማይበላ ማን ነው? መንጋ እየጠበቀ ከብቱን የከብቱ ወተት የማይጠጣ ማን ነው? ይህን የምናገረው እንደ ሰው አስተሳሰብ ነውን? የኦሪት ሕግ ይህንኑ አይልም? በሙሴ ሕግ የሚያበራየውን በሬ አፉን አትሰር ተብሎ ተጽፏልና። ለመሆኑ እግዚአብሔርን ያሳሰበው የበሬ ጉዳይ ነው? ይህን የተናገረው በእርግጥ ስለኛ አይደለንም? እያለ ይቀጥላል። ጳውሎስ ሚስት ሳያገባ ከቤተ ክርስቲያን ደሞዙን ሳይቀበል በራሶች እየሰራ በራሱ እጅ ሰርቶ የበላ ነው ያገለገለው። ይህን ሁሉ ያደረገው ግን ለመብት ስለሌለው አይደለም፣ ወይ ደግሞ ይሄ ግዴታ ሆኖበት እንዲህ እንዲያገለግል ግዴታ ተጥሎበት ሳይሆን በራሱ ፍቃድ የሚገባው መብቱን ጥሎ ነው። ይህንን ደግሞ ያደረገበትን ምክንያት ቁጥር 16 ጀምሮ ብታነቡ ታገኛላችሁ። ወንጌልን መስበኬ አያስመካኝም፣ የምሰብከው ግዴታ ስለሆነ ነው። ግዴታዬ ስለሆነ ነው። ወንጌልን ባልሰብክ ግን ወዮልኝ። በፈቃደኝነት ብሰብክ ሽልማት አለኝ። በፈቃደኝነት ካልሆነ ግን የምፈጽመው ተግባር የተጣለብኝን አደራ መወጣት ብቻ ይሆናል። ታዲያ ሽልማቴ ምንድን ነው? ሽልማቴማ ወንጌልን ስሰብክ በመብቴ ሳልጠቀም ወንጌልን ያለ ክፍያ መስበኬ ነው ይላል። ይህንን ስለ ሽልማት ስናወራ በደንብ እናወራዋለን። ነገር ግን ጳውሎስ አንደኛ ለሽልማቱ ሲል የተለየ ሽልማት ለማግኘት ሲል ደሞዝ የመቀበል መብቱን ትቶ እያገለገለ እየሰራ በራሱ ገንዘብ ያገለግል ነበር። ራሱን እየመገበ ያገለግል ነበር። እጅግ በጣም ይገርማል። ይሄ አንደኛ። ሁለተኛ ነገር ደግሞ እዚሁ ቀድም ያነበብንላችሁ ቦታ ላይ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 7 እስከ 4 ላይ ምን ይላል? ምሳሌ ለመሆን ለሌሎች አርአያ ለመሆን። ምን አይነት አርአያነት ነው? ሰዎች በራሳቸው እጅ ሰርተው እንዲበሉ ደክመው እንዲበሉ ለማስተማር
ቁጥር 7 እስከ 10 እንደዚህ ይላል የቀድምም ቢወር በርግጥ ደግሞ ያነባው የኛ መሳለነት እንዴት መከተል እንደሚገባችሁ እናንተ ራሳችሁ ታውቃላችሁና ከእናንተ ጋር በነበርንበት ጊዜ ሥራ ፈቶች አልነበርንም ደግሞ የማንንም እንጀራ በነጻ አልበላንም ነገር ግን ከእናንተ ባንዳችሁም ላይ ሸክም እንዳንሆን ለይትና ቀን እንደክምና እንሰራ ነበር ይሄን ያደረግነው መሳለነታችን እንድትከተሉ ብለን እንጂ የሚያስፈልገን ነገር ከእናንተ ለማግኘት ስልጣን ሳይኖረን ቀርቶ አይደለም ከእናንተ ጋር በነበርንበት ጊዜ ሊሰራ ማይወድ አይብላ ብለን ይሄን ተዛዝ ሰጥተናችሁ ነበርና ለማስተማር በራሳቸው እጅ ሰርተው ራሳቸው እንዲመግቡ የራሳቸውን እንጀራ እንዲበሉ በማንም ላይ ሸክም እንዳይሆኑ ለማስተማር ሲሉ ደሞዛቸውን ጥለው መብታቸውን ጥለው በራሳቸው እጅ እየሰራ በተለይ ጳውሎስ ያገለግል ነበር ለክርስቲያን የሚያስተምራቸው የማይሰራ ሊሰራ የማይወድ አይብላ ብሎ ያስተማረውን የሰጠውን ትዛዝ ምሳሌውን ለማስተማር ሲል በእጆቹ እየሰራ ያገለግል ነበር ምን አይነት ልዩነት ነው ከዚህ ዘመን ጋር ስናነጻጽረው በዚህ ዘመን እኮ በጣም ይገርማል በዚህ ዘመን ምርጥ የሚባለው አገልግሎት ቁጭ ብሎ የሰውን ገንዘብ ከሀገር ውስጥ ከሀገር ውጭ በምንም ተሳቦ የመጣውን ገንዘብ እንደራሳቸው ገንዘብ እየመነዘሩ ያሻቸው መኪና ያሻቸው ቤት ያሻቸው ነገር ቢዝነስ እየከፈቱ የሚያገለግሉበት ዘመን ይሄንንም እግዚአብሔር እንደባረካቸው እየቆጠሩ እየተናገሩ በደል ነው ኃጢአት ነው እንመለስ ወገኖች በጣም በሚያሳዝን ሁኔታ ከስር እንኳን የሚመጡ ወጣቶች ድሮ ሰው አገልጋይ ነው እንኳን ተብሎ ትንቢት ሲመጣለት ያለቅሳል ጌታ ሆይ እኔን እንዴት መረጥከኝ እኔ ደካማ እኮ ነኝ አልችልም ይላል ምክንያቱም ወንጌል በጣም ዋጋ እንደሚያስከፍል ነው የሚያቀው አሁን ግን ሰው በተለይ ወጣቱ አገልጋይ ለመሆን ነው በጣም ይጸልየው እንዴ እግዚአብሔር ለማገልገል የሚፈልግ ምን አይነት የተባረከ ትውልድ ነው ልትሉት ይችላልላችሁ ነብይ ማን ነው ካገልካይ እንዴ አዎ እግዚአብሔር ለማገልገል መፈልግ በጣም መባረክ ነው ግን በተሳሳተ መንገድ ሰዎቹ ሴሌብሪቲ ስለሚመስሉ የሚለብሱት ልብስ በጣም ልዩ ነው ሌሎቹ ዓለም ላይ ያሉ ሰዎች እንኳን አይለብሱትም መኪናቸው ልዩ ነው በጣም ታጅበው ነው የሚንቀሳቀሱት የተለየ ቤት ውስጥ ነው የሚኖሩት በጣም ባለጸጎች ናቸው ሌሎችን እንኳን በሚሊየን ከፍለው ይረዳሉ ማለት መንግስትን የሚረዱ ሁሉ አሉ እውነት ነው ይህ ሁሉ ገዘብ ግን ለፍተው ያመጡት አይደለም ከህዝቡ ላይ ተቀብለው ቀደም እንዳልናቸው ህፃናትን አይረዱ ሌላ ስንት ነገር አለ ለስማቸው ለዝናቸው ለክብራቸው የሚኖሩ ክብርና ዝና የሚያገኙ በሰው ገንዘብ አደለንዲ ይሄን ሁሉ ሳይ ከስር የሚያጣው ትውልድ ጌታ ሆይ ነብይ አርገ ካልቀባህ አዋሪያ አርገ ካልቀባህ በቃ ሞታለሁ ሲነሳ ነብይ ነኝ ነው በቃ በጾም ጸሎት ካልሞትኩ አላማ ሁሉ በቃ እነሱ ለመሆን ሜጀር ፕሮፌት እንትናን አዋሪያው እንትናን ለመሆን ደስ ይላል በርግጥ በዚህ ባሆኑ ጊዜ እግዚአብሔርም አንዶችን ያዋረደ ነው ምክንያቱም የኮሮና የተባረከ ነው እግዚአብሔር ባርኮን ይላከው ብዙዎች አይታቸዋል ትንቢቶቻቸው እንኳን በየአደባባዩ እንዴት ውሸት ሆኖ እንደቀረ በግልጽ በቃ በግልጽ ድሮ እንኳን ስለ ሰው ሲተነበይ ቀን ይጠፋል እውነት ይመስለን ነበር ግንያቱ ምናልባት እውነት ሊሆን ይችላል ብለን ማለት ነው አሁን ግን ሁሉን እየታየ ነው መንቃት ለሚፈልግ መመለስ ለሚፈልግ ከዚህ በላይ ምንም ማረጋገጫ የለም እንጠየቃለን ታልፎ ያልተሰጠካለ ምን እንደነዚህ አይነቶችን በድፍረት በእግዚአብሔር ስም በየሚዲያው እየመጡ እግዚአብሔር ተናገረኝ ይላሉ አንዳንዶቹም ስለአሁን ስለ ኮሮና ትንቢት ሲያመጡ በተደጋጋሚ ነው እግዚአብሔር ያሳየኝ ራእይ እንደዚህ ሲያሳየኝ በዚህ ወር በዚህ ሰዓት በዚህ ጊዜ ይጣፋል ብለው እግዚአብሔር ይዋሻል እንዴ የተለያየ አይነት ሐሳብ ነው ያላቸው ደግሞ አንዱ በዚህ ጊዜ አንዱ በዚህ ጊዜ ስለዚህ ነገር በጣም በሰፊው እናወራለን አዎ በጣም ስንት አይነት አምላክ ነው ስንት አይነት ኢየሱስ ነው ያለው ስንት እግዚአብሔር ላንዱ አፕሪል ላይ
ለአንዱ ማርች ላይ ለአንዱ ግንቦት ላይ ይላል ላይ ገና እኮ ገናኛ ሳንጠብቅ አውቀናል ውሸት መሆኑ ምክንያቱም እግዚአብሔር ለተያየ ቀና ይናገር አዎ እግዚአብሔር ድምጽ እኮ ልክ እንደ ድምጽ አሁን ስልክ ሰው የሚያናገር በተለይ ኢትዮጵያ ኔትወርክ እየተቆራረጠ ነው ይላል ሊዘጋበት ይችላል ከዛ ምንድነው ያለክ ቢባል እንዴ ያለኝ ይመስለኛል ምክንያቱም እየተቆራረጠ ስለሆነ በትክክል አልሰማውት የሚል ይባል አይደል እግዚአብሔር ድምጽ ግን እንደዚህ አይባልም አሜን ምን ነው የሳትኩ ሲባል አይ ማርቻ ላይ ይመስሉኝ እየተቆራረጠብኝ ነው አንልም እኮ የእግዚአብሔር ድምጽ የሰሚዎች ችሎታ አይደለም የተናጋሪው ችሎታ ነው አሜን አሜን አንዳንዴ እንደዚህ ይባላል እስቲ አጥርተን እንድታይጸልይላለሁ በኢየሱስ አይኔ ይከፈት ምናምን ጆሮ ይከፈት የኔ አጥርቶ ማየትና የኔ አጥርቶ መስማት አይደለም የነብይነት ጸጋ ሃሌሉያ የሚያሳየው አይን ብቃት ምክንያት በራሴ አይን አይደለም ማየው በእግዚአብሔር መንፈስ ነው ማየው የሚያሰማኝ ድምጽ ብቃት ነው የሱ ድምጽ ደግሞ እውነት ነው ትክክል ነው አይስትም በምንም ተአምር እግዚአብሔር ድምጽ አይስትም እግዚአብሔር ወይ ደግሞ እግዚአብሔር አይገምትም ይሄኮ መንፈስ ቅዱስን መሳደብ ነው አውነት በእግዚአብሔር ስም ድሮ ምንድን ነው የተባለው መሰላችሁ ይሄን እንደውም ላምብብላችሁ እንደ ድንገት ነው ይሄን ለመናገር እንኳን አልመጣንም ግን ድንገት ወደዚህ ነገር ስለገባ ነው ምክንያቱም ሰው መንቃት አለበት በቶሎ መመለስ ይገባናል ከክፉ ከትክክለኛ ካልሆነ መንገዳችን ማለት እግዚአብሔር በሙሴ በኩል ለእስራኤል ህዝብ ተስፋ ሰጠ ነብይ አስነሳላቸዋለሁ ብሎ ተስፋ ሰጥቶ ነበር ዘዳግም ምዕራፍ 18 ከቁጥር 17 ጀምሮ እንደዚህ ይላል እግዚአብሔር እንዲያለኝ የተናገርኩት መልካም ነው ከወንድሞቻችሁ መካከል እንደናንተ ያለ ነብይ አስነሳላቸዋለሁ ቃሌን በአፉ አድርጋለሁ የማዘኑ ሁሉ ይናገራቸዋል ማንም ሰው ነብዩ በስም የሚናገረውን ቃል ባይሰማ እኔ ራሴ በተጠያቂነት ይዘዋለሁ ነገር ግን እንዲናገረን ያላዘዝኩትን ቃል በድፍረት በስም የሚናገር ሆነ በሌሎች አማልክት ስም የሚናገር ሰው ነብይ ይገደል እነሱ ነው የሙሴ ህግ እንደዚህ ነው የሚለው በቃ እግዚአብሔር ነው ያለው ነበር ይገደል እሺ አንተም በልብ እግዚአብሔር ያልተናገረው መልእክት እንዴት ማወቅ ይችላልው ብትል እንዴት ነው ማቀው እሺ ይገደል ተባለ በኔስም በድፍረት ነው ያልተናገርኩትን አንድ ነብይ ቢናገር ይገደላል እግዚአብሔር እንዴት ላቀ ይችላልው እግዚአብሔር እንዳላከው እንዳልተናገረው ብትል ነብዩ በእግዚአብሔር ስም የተናገረው ካልተፈጸመ ወይም እነት ሆኖ ካልተገኘ መልእክቱ እግዚአብሔር የተናገረው አይደለም እሺ አሁን ይሄንን ቃል ተላልፈን እግዚአብሔር ተናግሮት ነው ልንንችላለ ወይ ደግሞ ሰው ነብይም እኮ ይሳሳታል ይባላል አይባልም በድፍረት ነው የተናገሩት በድፍረት እግዚአብሔር ያላላቸው ከዛስ ምን ይላል ያ ነብይ በድፍረት ተናግሮታልና እርሱን አትፍራው ምን በለው ግደለው አሁን ግደለው የለም በርግጥ ግደደው የለም ግን ራቀው መራቅ ሽሸው ምክንያቱም ብዙ አሰተኛ ነቢያቶች የበግ ለምድ ለብሰው እንደሚመጡ ተኩላዎች እንደሚመጡ ተናግሯል በርግጥ ያሁኖቹ ሊሳያቸው የበግ ለምድም አለበሱ አረ በግልጽ ነው በዛው ነው የመጡት በራሳቸው ነው የመጡት ምክንያቱም ግልጥ አድርጎ ነው ስራቸው ሁሉ የሚያሳየው እኛ ግን በቀማየትም ስላልፈለግን ነው ከመንገዳችን ፍላጎታችንም ሌላ ስለሆነ በቃ እስከ ትንቢት እስከ ተናገረ ስሜን እስከ ጠራ መልካም ነገር እንዲትሆና ለብሎ እስከ ተናገረ ወይ እስከ በለጸገኝ እስከ ፈወሰኝ ምን አገባኝ እኔም ፈልጌ ነው ሌላ ፍላጎት የለኝ ስለዚህ ለዓለም የተናገረ ስለ እግዚአብሔር ጽድቅ ተናገረ ስለ መንግስት ስለ እግዚአብሔር መንግስት ተናገረ ስለምን ተናገረ እሱ አያገባኝም ፍላጎቴ ልክ ስላልሆነ የተከተልኳቸው እነሱ ልክ ስላልሆኑ ብቻ አይደለም አሁን ምን ወቀሳው የኛ ፍላጎት ነው ለነሱ አሳልፎ ይሰጣል ስለዚህ አሁን ጭራሽ ከዚህ ሁሉ አልፎ የእግዚአብሔር ቤት መሰደቢያ ሆኗል የእግዚአብሔር ጸጋ መሰደቢያ ሆኗል በፊት ሰዎች በጥርጣሬ ነበር ጴንጤዎች አታላዮች ናቸው ሌቦች ናቸው አጭበርባሪዎች ናቸው ሲሉ የነበሩ አሁን ግን በእነሱ ምክንያት እርግጠኞች ሆነዋል ምን ትላላችሁ አሁን እስቲ
ይሄው እንደዚህ ውሸታሞች እናንተ በየሚዲያው እንደዚህ ብላችሁ የታለ? አዎ ሲሉ ምን ትላላችሁ? አፋችሁ መናገር እንኳን ይከብዳል እኮ እነቱን ለመናገር። በተለይ እነዚህ ሰዎች የምትደግፉ ሰዎች መናገር አትችሉ። በጥሩ ለክፉ ስራቸው ተባባሪ ናቸው። በጣም ለክፉ ስራቸው እነቴን ነው የምለው ተባባሪ ናቸው። አንደኛ ቆሮንቶስ ላይ ነው ያ ሰው ለሰይጣን ታልፎ የተሰጠው ሚለው ነገር አለ። ምንድነው እሱን ለመመለስ በጌታ ቀን ምን እንዲል ነው? ነፍሱ እንዲድን ታስቦ ነው ለሰይጣን ታልፎ የተሰጠው እንጂ አሁን ከእንደነዚህ አይነት ሰዎች ጋር ባለን ነገር ሁሉ መተባበራችን መነሻዎችም መድረሻዎችም ለዚህ ነገር መብቃታቸው ምክንያት ከተጠያቂነት ምን እንድን አይመስለኝም። አንድ በፍጹም አንድንም የእግዚአብሔር ሰው ከተሰደበ እኛም ነን አብረን ያሰደብነው። አዎ የእግዚአብሔር ቤት ከተነቀፈ የእግዚአብሔር ጸጋ ከተነቀፈ እኛም ነን አብረን ያስነቀፍነው። ምክንያቱም እኛ አብረናቸው ባንቆም ኖሮ እነዚህ ሰዎች ምንም መጠገም ባልኖራቸው የሚቀበላቸውን ባልኖረ ነበር። እና ተሳስተውም ከሆነ እኛ ነበር ልናርማቸው የሚገባው እንደ ወንድም እነት ወንድሞችም ከሆኑ። አሁን እኔ ኬት እንደሆኑም እንኳን ለጥላቻ አይደለም ለመሆን እርግጠኛ አይደለም እነቱን ለመናገር ማለት ነው። እና እግዚአብሔር ምክንያቱም እንደማይዋሽ ነው እኔ ማቅ እነት ነው እግዚአብሔር አይዋሽ። እንደው ህይወቱ የተበላሸበት ነብይ እንኳን የእግዚአብሔር ነብይ ልክ ህይወቱ ልክ ያልሆነ ትንቢት ከስ ይናገር አይሰጥም። እነት ነው ምክንያቱም ተናጋሪው እግዚአብሔር ነው የሚናገረው። እንዴ በጣም እኮ ይገርማል እጅግ በጣም ይገርማል። ከነዚህ ሰዎች ጎን በፍጹም በፍጹም ልትቆሙ ይገባ በፍጹም ከተጠያቂነት አንድንም ከዘላለም ከሚያጎድሉን ጋር አትቆሙ። እግዚአብሔር ደግሞ እድል ሰጠናው ጠይቃችኋለሁ እና ምንናጣራበትን እውነተኛና ሰተኛ ምን ለይበትን እድል ሰጠን። ከዚህ በላይ ምንም እድል የለም። እግዚአብሔር ይሄው እኔ ተናግሮ በእኔ ስም ተናግሮ ነገሩ ካልሆነ ውሸት ነው እኔ አልተናገርኩም ማለት ብዙ ትንቢቶች እንደዚህ ተነግረዋል። ነገር ግን ያላወቅ ነው በሰው ላይ ስለሚነገር እነቲ ውሸት ይሆን አናቀ። ብዙዎች ጮሆ ነበር በርግጥ ተደናለ ተብሎ ሞተ ተደናለ ተብሎ እንደዚህ ሆነ በጣም ብዙ ሰው ሲያለቅስ ነበር። ግን አልሰማናቸውም ነበር ምክንያቱም ምንም የሚታወቅ ነገር ዝም ብሎ ታዋቂ ተቃዋሚ የሚያወራ ይመስል ነበር። አሁንም እንኳን ስንቶች ሊቃወሙን ይችላል። አሁን እንኳን በዚህ ምክንያት እኛን ብዙ ሰው ሊነሳብን ይችላል። ችግር የለው እነቀበለው ተናግረን ዋጋ ለመክፈል ተዘጋጅተናል። አሁን ይሄንንም ስናደርግ ጌታ ከጌታ ዋጋችንን በመጠበቅ እንጂ ብዙ ብዙ በብዙ ነገር ውስጥ ያለፈን ነው እኛም እንትን እንለውና እናገለግለው ጌታ የተመሰገነ ይሁንና። ሌላው ሶስተኛው ምክንያት ጳውሎስ ስራን ሲሰራ የነበረበት ምክንያት ሌሎችን ለመርዳት ነው። ሌሎችን ለመርዳት እንዲሁም በዚህም ደግሞ ሌሎች አራያ ለመሆን እና ይሄም ደግሞ እጅግ በጣም ልብ የሚነካ ነው። ጳውሎስ አንድ ለሽልማቱ ሲል ይሰራ ነበር ደሞዝ አይቀበልም ነበር ለሌሎች አራያ። ሁለተኛ ሌሎች በራሳቸው እጅ የራሳቸውን እንጀራ እንዲበሉ በማንም ላይ ጠገኞች እንዳይሸክም እንዳይሆን ምሳሌ ለመሆን ይሰራ ነበር። ከዚህም አልፎ ሌሎችን ለመርዳት የኤፌሶንም ቤተክርስቲያን ሽማግሌዎች ሲሰናበት የአዋርያ ሥራ ምዕራፍ 20 ከቁጥር 32 ጀምሮ መጨረሻው ንግግር የተናገረው አሁንም ለእግዚአብሔር እንዲሁም ሊያነጻችሁና ለቅዱሳን ሁሉ መካከለ ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ ሰጣችኋለሁ። የማንንም ብር ወይም ወርቅ ወይም ልብስ አልተመኘሁም። ልብ ብላችሁ አድምጡ። የማንንም ብር ወይም ወርቅ ወይም ልብስ አልተመኘው። እነዚህም እጆቼ ለእናንተና ከኔ ጋር ላሉት በሚያስፈልገን ነገር እንዳገለገሉን እናንተ ራሳችሁ ታውቃላችሁና። ምን አይነት የተባረኩ እጆች ናቸው የሐዋርያው ጳውሎስ እጆች! ምን አይነት የተባረከ ሰው ነው! በጉልበታችን ደክመን ችግረኞች ችን ለመርዳት እንዳለብን ባደረኩት ሁሉ አሳይቻቸዋለሁ። ጌታ ይባርክ። ከሚቀበል ይልቅ የሚሰጥ ብዙ ነው ያለውን የጌታን ኢየሱስን ቃል እናስታውስ ይላል። እንዴት በጣም ደስ ይላል ይህ ሰው። ብዙ ሰዎች አሁን በዚህ ዘመን ያለ መስራት አገልግሎት ቢዚ እንዳደረጋቸው ይናገራሉ። እንደ ጳውሎስ ቢዚ የሆነ አገልጋይ ከሀገር ሀገር የሚመላለስ ዓለምን ሁሉ ያካለለ አገልጋይ
እረፍት የሌለው አገልጋይ እንደ ጳውሎስ አለ? ነገር ግን ደሞዝ አይቀበልም ነበር። በራሱ እጆች ነበር የሚሰራው። ለዚያውም ለራሱ ብቻ አይደለም ለችግረኞች እንኳን ይረዳ ነበር። ይህንንም በማድረጉ እንዴት በራሳቸው እጅ ደክመው በድካማቸው ሌሎችን መርዳት እንዳለባቸው አስተማረ። በጣም የሚገርም አገልጋይ ነው። የኢትዮጵያ ቤተክርስቲያንም ልታስተምር የሚገባው ለአገልጋዮች እንኳን እንደዚህ አይነቱ መንገድ ነበር። ቁጭ ብለው ከሌሎች የሚጠብቁ ሰነፎች ብዙ ሰዓታውን ብዙ አገልጋይ ለአገልግሎት እንኳን ሌላው ቀርቶ ተውት ሌላው እንኳን ለአገልግሎት እንኳን የአገልግሎቱን ሰዓት ነው የሚጠብቀው። በሳምንት አንድ ሶስት ቀን ይኖራል አገልግሎት። ያቺ ሰዓት ላይ ከመድረሷ ወይኔ ዛሬ አገልግሎት እኮ አለ ይላል። መጽሐፍ ቅዱስ ከፈት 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 ያደረገ ዛሬ ምን ጎልያድ ልስበክ እንዴ? አዎ ጎልያድ ይሻላል ምናምን ብሎ ያዘጋጃል። ከዛ እንደምን እሷ ያው የለመደው ነው ይወጣል መድረክ ላይ። ይህንን ደግሞ ህዝቡ ይፈልገዋል። አዎ ያንጫጫል፣ ይጮኋል፣ ይዘላል፣ ይቦርቃል። መድረኩ ያው መድረኩ የሱ ነው። ይወርዳል። ምንም ቀላል እኮ ነው። ምንም የለም መንፈሳዊ ነገር እንኳን ላይ እንኳን የተጉ አይደሉም። በጸሎት አይተጉ፣ ቃል በማንበብ አይተጉ፣ በሌሎች በመጸለይ ሌሎችን በማገልገል ሰዎችን በመጎብኘት ችግረኞች የተቸገሩትን በመጠየቅ ወንጌልን በመስበክ አይተጉም። ነገር ግን በቃ ሰዓቱ ሲደርስ ግዴታ ስለሆነ እሷን ለማድረግ ደሞዝ የሚቀበሉበት ነው ከዚህ ከቤተክርስቲያን። ብዙዎቹ ሁሉም አይደለም፣ በጣም አሉ። ደግሞ እግዚአብሔር ጥቂቶች አሉ የሰጠን ሰዎች አሉ። በጣም ጥቂቶች፣ በጣም ጥቂቶች። እና ግን አብዛኛው አብዛኛው እኛውን አዲስ አበባ ላይ ስላለው ብቻ አይደለም እናወራ። እኔ ያለሁበትን አካባቢ በደንብ ነው ማቅ። አሁን እንደዚህ ሳወራ የምታውቁት አቃላችሁ ውሸት የሚመስላችሁም ሊኖር ይችላል። ስለ እኛ ያየነው በጣም ብዙ ነገር ስላለን። እኔ ጅማ ላይ ነበርኩ። በጣም ጅማ ላይ ብዙ ቤተክርስቲያኖች ዞር ያለው እና እኔ ደግሞ የተወለድኩበት አካባቢ አለ አቃለው ሰው አገልጋዮች እንዴት እንደሚመላለሱ። ሌላው ቢቀር እንደ የቤተክርስቲያን አገልጋዮች ስራ እንኳን ትርፍ ስራ እንኳን ሰርተው ራሳቸውን በራሳቸው የሚመግቡ ባይሆኑ ግዴታም የለባቸውም። በእርግጤ ግዴታ የለም። አዎ ግን ጳውሎስን የሄደው መንገድ እንኳን መሄድ ይገባናል ብለን ነው። እስከዛ ድረስ እንደው መሄድ ይገባል ራሳችንን እናዘጋጅ ከሚል እንጂ። አዎ ግን በመንፈሳዊ ነገር እንኳን አይበረቱ የሚተጉ መሆን አለባቸው። ታታሪዎች መሆን አለባቸው። የእግዚአብሔር ቃል በማንበብ ይህ ሁሉ ስህተት ይህ ሁሉ የስህተት ትምህርት ምድሪቱን የሞላው ከምን የተነሳ ይመስላቸዋል? አገልጋዮች ስለሚተኙ ስራ ፈቶች ስለሆኑ የእግዚአብሔር ቃል በትክክል ወደ ሰዎቹ ስላልመጣ ከክፉ ማምለጥ የሚችል ሰው የእግዚአብሔርን ቃል ሲያውቀው። በዚህ ዘመን እኮ እውነተኛ ነገር ያገለግላሉ ከሚባሉት ይልቅ ስህተትን የሚያገለግሉ ሰዎች ናቸው በጣም ትጉዎች። በጣም ትጉ እውነት ነው። በስህተት አስተምሯቸው በጣም በልጽገዋል። እነሱ ፊት እንኳን ቆመው መልስ እንኳን ለመስጠት አይችሉ፣ ምክንያቱም አላጠኑትም። ያኛው ያንበለብሏል። ታታታታታ ሲያደርገው ይሄኛው በቃ በጭፍኑ ነው የሚቃ። ይሄማ በፍጹም ልክ አይደለም ይላል እንጂ አስረድቶ መቃወም አይችልም። መስማት ብቻ መስማት፣ ዝም ብሎ በደፈናው መቃወም። ይሄ ከየት ነው የመጣው? ከስንፍና መቼም እንግዲህ እግዚአብሔር ቃል ከደሞሱም ደግሞ ዳውንሎድ አይደረግብን። አንዳንዱ መጽሐፍ ቅዱስ ዳውንሎድ አድርግ ያደርግባል ምናምን ብሎ ትንቢት ያመጣል። በግድ የለም እንደዚህ አይነት ነገር እና ይህን በማንበብ በትጋት በየዕለቱ መጽሐፍ ቅዱስ በማንበብ የሚገኘው የእግዚአብሔር ቃል እውቀት እና ሌሎች ደግሞ አሉ። በዚህ ዘመን እንኳን ወደ ውጭ ሀገር ላይ ቅድም ስናወራ ስን በጣም በመጽሐፍ ቅዱስ እውቀት በቴዎሎጂም ቢሆን እስከ ጥግ የተማሩ በጣም ብዙ መጽሐፍቶች ያነበቡ ብዙ መጽሐፍቶች የሚጽፉ በትምህርት በአስተምሯቸው ቤተክርስቲያን የባረኩ በጣም ትጉ አገልጋዮች ገንዘባቸውን እየሰጡ ለቤተክርስቲያን ለድሆች ከአመድ ተነስተው ከታች ተነስተው በራሳቸው ገንዘብ ሳያጭበረብሩ ከሰው ሳይለምኑ ምን ሳይሉ ከትንሽ ነገር ተነስተው ሰርተው የራሳቸው ቢዝነስ ያላቸው ቤተክርስቲያን የሚረዱ የተቸገሩ ሰዎች የሚረዱ ለእኛ ለአፍሪካውያን እንኳን የተረፉ ብዙ አገልጋዮች አሉ። የእኛ ግን ከሌላው የሚላከውን እንኳን ለመብላት ነው የሚፈልገው። እና ይህ ሁሉ የመጣው በጣም ሰነፎች ከመሆናችን እና
የእግዚአብሔርንም ነገር የእግዚአብሔርን ነገር በትክክል በውስጣችን ያለመረዳት ስለሌለ ነው። መንፈሳዊውን ነገር በተሳሳተ መንገድ ስለምንረዳ ነው። መስማት ምንፈልገው ላይ ላይ የሆነ ነገር ነውና እውነቱን እንነጋገርና የእግዚአብሔር እውነት ነጻ ያውጣ። እውነት ነው፣ ግድ ነው። ነጻ መውጣት አለብን። ምን ያህል ጠቅሟችኋል ግን? ይሄን አገልግሎት ወዳችሁት አንድ አይነቱን መልስ እንድትሰጡን እንፈልጋለን። ጠቅሟችኋል ይሄ ምናስተምረው ነገር? በጣም ጥቂቶች ናችሁ ዛሬ ብዙ የገቡ የሉም ወይም ሼር አላደረጋችሁም ይሆን አላቅም። ሼር እንድታደርጉ ግን ጠፍተንም ስለነበረ ሰው ጠብቆም ላይ መጣ ይችላል። አዎ፣ እና ሼር አድርጉ። ዛሬ በጣም ጥቂት ሰዎች ናቸው ያሉት። ሼር በማድረግ እናዳርስ። እስኪ የወደዳችሁት ይሄ እውነት ነው የምትሉ የገባችሁ የእግዚአብሔርን አብራችሁን ከእግዚአብሔር ቃል አንጻር የገባችሁ ያላችሁ ነጋይ ጌታ ይባርካችሁ። እያየን ነው። ዘካርያስ ጌታ ይባርካችሁ። ብዙዎች እያየሁ ነው። ክብር ለጌታ ይሁን እና መልስ እንድትሰጡን እንፈልጋለን። ወዳችሁታሉ። እዚህ እንድንቀጥል ታበረታቱን አላችሁ ወይ? ሌላ ምን አለን? ከዚህ ቀጥሎ የዛሬውን እዚህ ጋር ጨርሰን ሌሎችን ደግሞ እንቀጥላለን። ሌሎችን የሚቀጥላለ ኔክስት የዛሬ ሳምንት እንደ ጌታ ፈቃድ እንቀጥላለን። እንግዲህ ጌታ ቢፈቅድ እና ብንኖር ማክሰኞ፣ ሐሙስ እና ቅዳሜ እዛ መሀል ላይ ደግሞ ሰበር የሆነ የእግዚአብሔር ድምፅ ከመጣ መሀል ላይ የምናስተላልፈው ይኖረናል ማለት ነው። በእነዚህ ጊዜዎች በተለይ ማክሰኞ እና ሐሙስ ደግሞ እግዚአብሔርን ቃል እንማራለን። እግዚአብሔር ይፈቅድና ደግሞ ቢያቆየን እስከዛ መልካም ፈቃዱ ከሆነ ስለ ሽልማት የምናይበት ይኖራል። ባለፈው ስለ መንግስተ ሰማያት ብዙ ተነጋግረናል። ስለ ገነት፣ ስለ ሲኦል፣ ስለ ሲኦል፣ ስለ ገሃነም፣ እንደገናም ስለ አዲስቱ ኢየሩሳሌም ወይም ስለ መንግስተ ሰማያት በጣም ብዙ አውርተናል። አሁን ደግሞ ስለ ሽልማት በደንብ የምናወራበት ጊዜ ይሆናል። የዛሬ ሳምንት ደግሞ የጀመርነውን የጸሎት ከጸሎት አቅጣጫ ግራውንድ እንዲኖረን ያስፈልጋል። ለዛ ነው እዚህ ጋር በጣም የምንሰራው። ለዛ ነው አሁን ግራውንድ አለን። ማንም እንደፈለገ እንትኑ እንዳመጣ አፉ እንዳመጣ ወይም አሁን ቀደም በለመደው መንገድ ከዚህ በኋላ የሚጸልይ አይመስለኝም። ለሌሎች የምትሰርፉ በጸሎታችሁ ብዙ ሰዎች እንደተነሳችሁ ተስፋ እናደርጋለን። ለሌሎች በሚተርፍ መልኩ ማንን ማገዝ መርዳት እንዳለባችሁ የምታውቁ ሰዎችን እግዚአብሔር እንዳስነሳችሁ እርግጠኛ ነን። ቃሉ ዝም ብሎ አይመጣም። የመጣው ቃል ጅማትንና ቅልጥምን ነፍስን እስኪ ላይ ድረስ ነፍስና መንፈስን አይደለም የሚለው ጅማትንና ቅልጥምን እስኪ ወጋ ድረስ ነፍስንና መንፈስን እስኪ ላይ ድረስ አይደል የሚለው እግዚአብሔር ቃል። እግዚአብሔር ቃል እንደዛ የልብን ሀሳብ ይመረምራል ይላል እና ስለዚህ እየመረመረ የማይገባውን ነገር ሰይፍም ነው እየነቀለ እየቆረጠ እያወጣ የሚገባውን ነገር ደግሞ በውስጣችሁ እየተከለ ራሳችሁን ለዚህ እውነት እያዘጋጃችሁ እንዳላችሁ እናምናለን አይደል? እኛም ራሳችን ደስ ይላል ደግሞ እግዚአብሔር ቃል። አዎ፣ በዚህ ህይወት ውስጥ መለማመድ ይሄንን እንፈልጋለን። በሙላት በህይወታችን ላይ አብረን አጥንተን አብረን ተንቀሳቅሰን አብረን በእኛ እግዚአብሔር ልቡ እንዲያርፍ ደስ የሚል ልጆች እንዲለን ሁል ጊዜ በእግዚአብሔር ሐሳብ እንደ እግዚአብሔር ቃል ስንመላለስ ውጤታማ እንሆናለን። እውነተኛ ውጤታማ ያ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንጸልያለን ማለት ነው። ሌላው የጸሎት ርዕስ ያላችሁ የምትፈልጉት ነገር ሊኖር ይችላል። ካሁን በፊትም በጣም ነግራችሁኝ ጽፋችሁልኝም የጻፋችሁልኝ በኮሜንት ላይ የጻፋችሁልኝም አላችሁ። ለእናንተም በእውነት በታማኝነት ጸልያለሁ። እንደገናም ደግሞ ዛሬ የጸሎት ርዕስ ያላችሁ ኮሜንት ላይ ጻፉልን፣ በዛ አገኛችኋለሁ። ከዛ እጸልይላችኋለሁ ወይም ደግሞ ደውላችሁ ማግኘትና እንድጸልይላችሁ የምትፈልጉም ካላችሁ በዛ ንገሩኝ። ከዛ በጽሁፍ እያሰፈርኩኝ ነው የምጸልይላችሁ። እህታችሁ ዘማሪት ሰናይት እንግዳና ወንድማችሁ አሴር ብርሃኑ ነን። ክብር ለጌታ ይሁን። ስልኬን ለምትፈልጉ 0911416144
እግዚአብሔር ከረዳችሁ ደግሞ ጌታ ካላችሁ መንፈስ ቅዱስ ከተናገራችሁ ልባችሁ በዚህ አገልግሎት ካረፈ ከአገልግሎታችን ጎን እንድትቆሙ ደግሞ በጌታ ፍቅር እናሳስባችኋለን። ስለዚህ ስልኬ ልድገምላችሁ 0911416144 ቅርብ ጊዜ የንስሐ መዝሙሮች መዝሙር አሁን ያለንበት ሁኔታ በተመለከተ እንዲሁም ደግሞ ዓለምን የሚያስንቀድ መጀመሪያ ላይ ዘምሬዋለሁ። ዓለም ስለማትመጥነን እኛ ከዓለም ስላል አይደለም ከሰማይ የሚበልጥ ነው። እኛ አሁን በዚህ ያለው የቅንጦት የማከማቸቱ ሳይሆን የእግዚአብሔር ስለበለጠብን ብድራት እንዳለን ስላወቅን ከዛ አንጻር የዘመርኩት ዝማሬ አለ ሰው ሁሉ እንዲመለስ እና በጣም አዲሶች ናቸው ተለቀዋል የኢትዮጵያ ካርታና የዓለም ካርታን አድርጌ ነው ተንብናል አድርጌ ነው የወጣሁት ዩቲዩብ ቻናሌ ላይ ሰናይት እንግዳ ኦፊሻል ብላችሁ ጻፉና ከዛ በኋላ ሰርች አድርጉ የደወል ምልክቱን በመጫን ቀጥታ የምጭናቸው ነገሮች በሙሉ ይደርሳችኋል በየቀኑ ነው የምጭን ሰሞኑን ነው ትንሽ ዘገየት ያልኩ እንጂ ሁለት ሶስት ቀን በጣም በየቀኑ ነው የምጭን ሰሞኑንም ስላልተመቸኝ እና ለዛ ነው ጌታ ብዙ ተይባርካችሁ አብራችሁን ስራዬ ብላችሁ የምትከታተሉን ሰዎች የገባችሁ ሰዎች አላችሁ ስለ እናንተ ጌታን አመሰግናለሁ አዲሶችም ካላችሁ በመግባት ከኛ ጋር አብራችሁ የእግዚአብሔርን ነገር የፍጻሜያችንን እንዲያምር ይሄንን ነገር እንከታተላለን አሁን ደግሞ እንጸልይ ከቃሉ አንጻር ጌታ ይባርክ አሴር እግዚአብሔር ዘመንህን ይባርክ እግዚአብሔር አብዝቶ ይባርክ እስኪ ከቃሉ አንጻር ሁላችንም በጌታ በኢየሱስ ስም እንጸልያለን ክብር ለጌታ ይሁን አሜን እንጸልይ ሃሌሉያ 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 የረዳህን እግዚአብሔር ያገዝከን እግዚአብሔር እቅድህን መንገድህን ያሳየህን እግዚአብሔር በጌታ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግናለን ስለላክልን ስለሕያው ቃልህ ስላመላከትከን መንገድህን ሄድበት ዘንድ ስለወደድከው መንገድህ እግዚአብሔር ዛሬ ልታስመልጠን ወገኖቼንና እኔን ልትረዳን በብዙ ስለመጣ በጌታ በኢየሱስ ክርስቶስ ስም ቃልህ ወደኛ እየዘለለ በተራራችን ላይ በኮረብታችን ላይ እየዘለለ ስለመጣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግናለን የሚረባንን ነገር ስላስተማርከን ስለነገርከን አቅጣጫ ስላሳየህን በኢየሱስ ክርስቶስ ስም እናመሰግናለን እንዴት መመላለስ እንዳለብን እግዚአብሔር ሆይ ከዘላለም አንጻር ሀብትን ማከማቸት እግዚአብሔር ሆይ ከወዳ ያለብን የት እንደሆነ እንድናውቅ ስላነቃህን ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን እናከብራለን ጌታ የከበርክ የገነንክ ትልቅ የሆንክ ገናና ከፍ ያልክ እግዚአብሔር ባንተና በከፍታ መካከል ክፍተት የሌለ ብቻህን ከፍታውን የተቆጣጠርክ አምላካችን እግዚአብሔር በኢየሱስ ክርስቶስ ስም ስለነበረን ቆይታ አመሰግናለሁ በዚህ ስለተካፈሉ ወገኖቼ በኢየሱስ ክርስቶስ ስም ቃልህን ስለሰሙ ወገኖቼ እግዚአብሔር ሆይ እኛም ቃልህን በእኛ ውስጥ አስቀምጠ እግዚአብሔር ሆይ ለብዙዎች ይደርስ ዘንድ የወደድከውን ሐሳብ በታማኝነት እግዚአብሔር እንድናስተላልፍ ጌታ ሆይ የሰጠህንን በጌታ በኢየሱስ ስም እነሆ በቃልህ መሰረት እንድንመላለስ እንድትረዳን መውጣታችን መግባታችን መስራታችን መብላታችን መጠጣታችን እግዚአብሔር የዘላለም አምላክ ሆይ ማንኛውም አገልግሎታችን ቢሆን ስራችን ቢሆን እግዚአብሔር ትዳራችን ቢሆን ልጆቻችን የሰጠህን በዙሪያችን ቢሆን እግዚአብሔር ሆይ አቤቱ ከፈቃድህና ከዘላለም አንጻር እንዲሆን በኢየሱስ ክርስቶስ ስም ዛሬ ኃይልን እንድትሰጠን በዛ መሰረት መመላለስ የምንችልበት መንፈስ በኃይል በእኛ ውስጥ እንዲመጣ እንዲቀጣጠል ጌታ መንፈስ ቅዱስ ሆይ በኃይል እንድትሞላን አቅምና ጉልበት ብርታት እንድትሆነን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እንደገናም ስለምንጸልይባቸው ነገሮች መፈወሳችን እግዚአብሔር ሆይ
የብዙ ጥያቄዎቻችን መልስ መምጣት እግዚአብሔር የዘላለም አምላክ ከበሽታ መዳናችን ጌታ ሆይ ያጣነውን ነገር ማግኘታችን መቀባታችን እግዚአብሔር ሆይ ኃይልን መቀበላችን የዘላለም አምላክ እግዚአብሔር ሰርተን ሀብት ወደኛ መምጣቱ እግዚአብሔር የዘላለም አምላክ ሆይ ይሄ ሁሉ በኢየሱስ ክርስቶስ ስም ከዘላለም አንጻር በዘላለም አዊው ለኛ ባዘጋጀው እግዚአብሔር ሆይ ሀብትን ማከማቸት ዝገት በሌለበት ብል በሌለበት በዛ በኢየሱስ ክርስቶስ ስም ብዙ ሀብት ማከማቸት ልብህ ደስ እንዲለው እኛም እንድንደሰት ኃይል እንዲሆንልን በጌታ በኢየሱስም ከዚህ በመነሳት እንዲሆን እንድታነቃን እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ዛሬ እግዚአብሔር የዘላለም አምላክ ሆይ የብዙዎችን ልብ ነክተሃል፣ በቃል ነክተሃል። መንፈስ ቅዱስ ሆይ አሁን ደግሞ እግዚአብሔር የዘላለም አምላክ ሆይ ወገኖቼንና እኔን እንደ ቃልህ ወደኛ እንድትመጣ ኃይልን እንድታስታጥቀን የተናገርከው ቃል የተዝረከረከውን ህይወታችንን ዋ እግዚአብሔር ምድር ባዶ በነበረች ጊዜ እግዚአብሔር ሆይ ቃል አውጥተህ እግዚአብሔር ምድርን እንደሞላት ባዶ የነበረችውን ቅርጽ አልባ የነበረችውን ቅርጽና ውበት ድምቀት እንደሰጣት እያንዳንዱን እንደየወገኑ እነሆ በምድር ላይ የሚያስፈልጉ ነገሮች በሙሉ እንዲሰካኩ ያደረክ እግዚአብሔር ዛሬ የተዝረከረከ ያልተሰናዳ እግዚአብሔር ሆይ ቅርጽና መላ ያጣ ህይወታችንን ይሄ የመጣው ቃልህ ቅርጽ እንዲሰጠው እንዲያሰናዳው እንዲያበጀው በኢየሱስ ክርስቶስ ስም በነገር ሁሉ እግዚአብሔር እንድትረዳን በጌታ በኢየሱስ ስም እጸልያለሁ። ሰርተን እግዚአብሔር ሆይ ስራችን ነው ላንተ ክብር እንዲሆን ለኛም ደግሞ ለሌሎች መትረፍ እንድንችል ክርስትና ማለት ለሌላው መኖር ማለት ነውና ለሌሎች መኖር እንድንችል እግዚአብሔር በአግባብና ተረርተን አውቀን ጌታ ሆይ ከአገልጋዮች ጎን መቆም እንድንችል ከማን ጋር መቆም እንዳለብን እንድታብራራልን እንድትመራን መሪያችን እንድትሆን ህፃናትን መርዳት ማገዝ እንድንችል ወላጅ አልባዎችን እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ጌታ ሆይ አብዝቼ እንደ ቃልህ እለምንሃለሁ መበለቶችን ማገዝ እንድንችል በጌታ በኢየሱስ ክርስቶስም ህመምተኞችን ማገዝ እንድንችል በጌታ በኢየሱስም እግዚአብሔር እነሆ አንተን በእውነት የሚያገለግሉትን አገልጋዮችን መርዳት እንድንችል በኢየሱስ ክርስቶስ ስም ጌታ ሆይ እንድታበለጽገን የሥራ በር የጆቻችንን ሥራ እንድትባርክ የሥራን በር እንድታመላክተን በጌታ በኢየሱስ ስም መላተም መሄድ መውጣት እንደገና ማቋረጥ ሳይሆን ወጥ የሆነ እግዚአብሔር ልብ የሚያሳርፍ የሥራ በር እንድትከፍትልን የጆቻችንንም ሥራ እንደፈቃድ እንድትባርክ ልባችንን እንድትፈውሰው አይምሯችንን እንድትፈውሰው በኢየሱስም ጸልያለሁ። እግዚአብሔር ወይ ስራ ፈት ከመሆን እንድታድነን። ዛሬ ስራ ፈተው ከቦታ ቦታ የሚመላለሱ ቢኖሩ በዚህ ቃል መመለስ እንዲሆንላቸው በጌታ በኢየሱስም እነሆ ሚዲያውን ለክፋታቸው የሚጠቀሙ በጌታ በኢየሱስም እነሆ ስራ ከመፍታት የተነሳ ነው በሶሻል ሚዲያው በተለያየ አቅጣጫ እግዚአብሔር እነሆ በጆቻቸው ደክመው በርትተው ሰርተው መብላት ለሌሎች መትረፍ ሲገባቸው ከቤት ቤት እየተንከራተቱ እግዚአብሔር ሐሜትን ጥላቻን ቅናትን ዘረኝነትን አድመኝነትን የሚያስተላልፉ በዚህ ሁሉ እነሆ ሰው በሚፈልገው አቅጣጫ ያወሩ እግዚአብሔር ሆይ የሚበሉትን እግዚአብሔር ዛሬ እንድትመልሳቸው ወደ እውነቱ እንድትመልሳቸው ቃልህ በጌታ በኢየሱስ ስም ስር ነቀል ለውጥ እንዲያመጣላቸው በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ ለአክሊላችን እንድንሰራ እንድትረዳን ለሽልማት እንድንሰራ እንድትረዳን አቤቱ ጌታ ሆይ ሽልማቱን አስቦ ብዙ ሰው ይሮጣል። ሽልማቱን ያየ ሰው አጥብቆ ከልቡ ይሮጣል። ከልባችን ጌታ ሆይ ሮጠን አሸናፊዎች እንድታደርገን ለማሸነፍ ነው የሚሮጡ ምክንያቱም ሽልማት አለውና ለዛ እንድታበቃን
ፍጻሜያችንን እንድታሳምረው በብዙ ከቃል የራቀ ህይወት ውስጥ ነው ምንመላለስ ብዙዎችን በቃልህ እውነት ላይ አልመሰረትናቸው እግዚአብሔር ሆይ በቃልህ ላይ እነሆ ቃልህን አላሳወቅናቸው ከዚህ የተነሳ በደልን ኃጢአትን ሰርተናል ስለዚህ እግዚአብሔር ሆይ እንድትረዳን በነገር ሁሉ እንድታግዘን በኢየሱስ ክርስቶስም እንደ ቃልህ እንድትረዳን እለምናለሁ ዛሬም ላንተ ክብር የታሰሩ ቢኖሩ በአጋንንት እግዚአብሔር ሆይ የተጨነቁ ቢኖሩ የዘላለም አምላክ እግዚአብሔር ሆይ ፈውስ የሚያስፈልጋቸው ጉብኝትህ የሚያስፈልጋቸው እግዚአብሔር የዘላለም አምላክ ሆይ አቤቱ ቢኖሩ እኔ ጸልያለሁ ላንተ ክብር ለዘላለም እግዚአብሔር ሆይ እግዚአብሔር የዘላለም አምላክ ሆይ ይሆኑ ዘንድ አሁን የፈውስ እጅ እንዲመጣላቸው የጉብኝት እጅ እንዲመጣላቸው እንድትረዳቸው እግዚአብሔር ወይ ቀንበራቸውን እንድትሰብር ነፃ እንድታወጣቸው ህመምተኞችን እንድትፈውስ የተጨነቁትን በጣም ጭንቀት ውስጥ ያሉትን ከጭንቀት እንድትገላግላቸው በአጋንንት የታሰሩትን ላንተ ክብር ከዘላለም አንጻር ላንተ ክብር ሊኖሩ እንደገና ህይወታቸው በተለወጠ ህይወት እንዲኖሩ በተሰጠ ህይወት እንደ ቃል መኖር እንዲችሉ በኢየሱስ ክርስቶስ ስም ስራ ለሌላቸው ስራ እንድትሰጣቸው የስራ በር እንድትከፍት እግዚአብሔር የዘላለም አምላክ ሆይ እነሆ ለሌሎች ምሳሌ እስኪሆኑ ድረስ ለሌሎች የሚተርፉበትን እነሆ የስራ በር እንድትከፍትላቸው የእጆቻቸውን ስራ እንድትባርክ የዘላለም አባትና አምላክ እግዚአብሔር በኢየሱስ ክርስቶስ ስም እኔ እጸልያለሁ አሁን በተለያየ ህመም ጭንቀት ውስጥ ያሉትን እንድትጎበኛቸው ለክብርህ እግዚአብሔር ሆይ ላንተ ክብር ሊሆኑ እነሆ ነፃ እንድታወጣቸው እነሆ ማንኛውንም እግዚአብሔር ሆይ እንደፈቃድህ ይሆነው ጥያቄያቸውን መልስ እንድትሰጣቸው ፈጣን የሆነ መልስ ካንተ ዘንድ እንዲመጣላቸው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እለምንሃለሁ በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ የብዙዎች ትዳር ላንተ ክብር እንዲሆን የብዙዎች ስራ ላንተ ክብር እንዲሆን መባረካቸው መውጣታቸው መግባታቸው መጠበቃቸው ላንተ ክብር ከዘላለም አንጻር እንዲሆን እግዚአብሔር በነገር ሁሉ እንድታግዛቸው አብዝቼ በክርስቶስ ኢየሱስ ስም እለምንሃለሁ እግዚአብሔር አባት ሆይ እንደምትረዳን አምናለሁ እንደምታግዘን አምናለሁ በኢየሱስ ክርስቶስ ስም የብዙዎች አይምሮ እንዲፈወስ የብዙዎች አመለካከት እንዲፈወስ ዛሬ መንፈስ ቅዱስ ሆይ በኃይል እንድትጎበኛቸው በሙላት እንድትጎበኘን ሁላችንንም እንድትረዳን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ ፍጻሜያችንን እንድማጸንሃለሁ ጌታ ሆይ ጸሎቴን ስለሰማ አመሰግናለሁ ስለረዳህን አመሰግናለሁ ያወቀነው ቃል በጌታ በኢየሱስም በቃል መሰረት እንድንኖር እንድትረዳን እማጸናለሁ የነንም አድርገህልናል በኢየሱስም አመሰግናለሁ ሁሉ ደግሞ ላንተ ክብር ይሁን በጌታ በኢየሱስም አሜን አንድ ዝማሬ ልጋብዛችሁ ሰሞኑን ከሰራሁት ዝማሬ አንዱ ነውና ንስሐ በትክክል እየገባን መጸለይ እንዳለብን ስለማምን ያንን የሚያመላክት ነው መናዘዝ አለብን እና እየተናዘዝኩ ነው የዘመርኩት ምድሪቱን ወክዬ ባለስልጣናትን ወክዬ ነጋዴዎችን ወክዬ ንስሐ እየገባሁ ቤተክርስቲያንን ወክዬ ነበረ የዘመርኩት እና በጌታ ፍቅር እንድትሰሙት በዛው ደግሞ ዩቲዩብ ቻናል ውስጥ ገብታችሁን ታገኙታላችሁ ቅርብ ጊዜ ደግሞ ክሪስቱ ይለቀቃል ክብር ለጌታ ይሁን እና እንድትሰሙት አብራችሁን እንድትዘምሩ ንስሐ እንድትገቡ በጌታ ፍቅር ጠይቃችኋለሁ የሰራሁትን ዝማሬ ነው ንጋብዛችሁ ከሞባይል ላይ ጌታ ይባረክ ሳለን ጌታ ሆይ
አለምና መላዋ ይጣፋል ወገኖቼ አንድ ዝማሬን ደግሞ ሌላኛው ልጨምርላችሁ ቀድም ዘምሬዋለሁ በክራር አሁን ደግሞ እስከ የተቀረጸውን እየሰማችሁ አብራችሁን ጌታን አምልኩ እግዚአብሔር ይባርካችሁ በጣም ነው የምወዳችሁ እኔ እግዚአብሔር ይባርካችሁ እየባረካችሁኝ ያላችሁ ብዛላችሁ ክብር ለእግዚአብሔር ይሁን YouTube ቻናል የግቡ ሰናይት እንግዳ ብላችሁ ብቻ ሳይሆን ኦፊሻል ብላችሁ ይጨምሩ ሼር እንዲያደርጉ ሌሎችም ሃሌሉያ እንድት ሼር እንዲያደርጉ እንድታደርጉ ይቀርታ በጌታ ፍቅር ጠይቃችኋለሁ እንድት ሼር እንዲያደርጉ እንድታደርጓቸው እስኪ ቆይ እቺ መዝሙር ተሳሳትኩ መሰልሳ ጋር ክብር ለጌታ ይሁን ኢየሱስ ጌታ ነው ዓለምና ሞላዋ Yeah.
እግዚአብሔር አምላክ አብዝቶ ይባርካችሁ እንደ ተበረካችሁ ተስፋ አደርጋለሁ ክብሩን ደግሞ እግዚአብሔር ጠቅልሎ ይውሰድ በዚህ ሁሉ እኛ የሚገባንን አደረግን እንጂ የማንጠቅም ባሪያዎች ነን እርግጠኛ ነኝ ፕሮግራሞቻችን ትምህርትም ይዘት ስላላቸው ሰዎችም ህይወት እንዲለወጥ ከመአሰብ አንጻር ሁላችንም አብረን እንግዲህ እንድንለወጥ ነው የምንማማረው ያለንና የእናንተንም ሐሳብ ስለምትሰጡን በጣም አርገና መሰግናለን እንዳልኳችሁ የጸሎት ርዕሶቻችሁን ጻፉልኝ በኮሜንት ላይና በዛ ላይ በኢንቦክስ ላይ ይደርሰኛልና እጸልይላችኋለሁ ጌታ ይረዳኛል ብዙዎችም እግዚአብሔር ረድቷችሁ በጸሎት እግዚአብሔር ሰምቶን ደግሞ መስክርነት የመሰከራችሁልኝ አላችሁ ስለናንተ እግዚአብሔርን እጅግ አርጌ አመሰግናለሁ ፈውሳችሁም የጸና ነው እግዚአብሔር ስለሆነ የፈወሰው እግዚአብሔር አምላክ እስር ነቀል በሆነ መልኩ ይፈውሳል ብዬ ስለማምን ደግሞም ስለፈወሰን ማለት ነው ክብሩን እሱ ይውሰድ ታላቅ ነገር ነው እግዚአብሔር አምላካችን የተመሰገነ ይሁን እንግዲህ እነዚህን ረጃጅም ቢሆኑም ሰዓት ከሌላችሁ እየከፋፈላችሁ ቢሆን ሰምታችሁ ማስታወሻ ይዛችሁ ለሌሎች እንድትጠቅሙ እናንተም እግዚአብሔር እየቆረሰልን ነው እናንተም ለሌሎች መቁረስ እንድትጀምሩ በጌታ ፍቅር አሳስባችኋለሁ በተረፈ በጣም እወዳችኋለሁ አከብራችኋለሁ በቋሚነት ምትከታተሉ የከኛ ጋር ያላችሁን አስቴር
ጌታ ኢየሱስ አብስቶ ይባርክሽን እሙዬ። በጣም እግዚአብሔር ይባርካችሁ። ጂጂ እግዚአብሔር ይባርክሽ። በጣም በጣም አመሰግናለሁ። ይባረካችሁ ነው። እግዚአብሔር እናንተንም አብዝቶ ይባርክ። ዛሬ በዚህ ጨርሳለሁ። ክብር ለጌታ ይሁን። ቻው። አሰይ ደከመ። አይዞ እኔ አይዞ አይዞ አረ ወይ